እንዳይቆራረጥ ሀሳቢ ለመዝጋት ልሞክር። ቅድም እንዳልኳችሁ በሶስት ከፍያ ያለውኛ ችግሩን። የመጀመሪያው ግን ለቤተ ክርስቲያን አደጋ ነው ብዬ የማስበው ችግር የውስጥ ነው እና በአስተዳደር ደረጃ ችግር አለ፣ በምዕመን ደረጃ ችግር አለ። ይሄ ችግር በራሱ ለቤተ ክርስቲያን ደግሞ አደጋ ነው። ለምሳሌ ምዕመናን ጋር ያለ ችግር ከአስተዳደሩ ጋር የመገናኘቱ ነገር ከሌለ ሊስተካከል አይችልም። አለመስተካከሉ አስተዳደሩ ማንን ያስተዳድራል የሚል ጥያቄ ውስጥ ይከታል። ስለዚህ ምዕመኑን በፈለገው አስተዳደሩም በፈለገው ይሄድና አለመገናኘት ሆኖ ለቤተ ክርስቲያን ችግር ይሆናል ማለት ነው። ስለዚህ ምዕመናን ጋር ያለውን ችግር እንዴት ይቀረፋል? በዚሁም እንደ መፍትሄ ብዬ ማስበውንም እያስቀመጥኩ ልለፍና ምዕመናን ጋር ያለው ችግር እንዴት ይቀረፋል ሲባል በትምህርት ስርዓተ ቤተ ክርስቲያንን በማሳየት እንዲሁም ደግሞ ከላይ ያለው ምዕመን ጋር ችግር አለ ስትል ግን ችግሩን አልገለጽክም። ምንድን ነው ምዕመናን ጋር ያለው ችግር ምንድን ነው? በዝርዝር መቀመጥ መቻል ስላለበት አሁን ችግሩን በደፈናው ወይም ጀነሪክ በሆነ ተርም ችግር አለ ብሎ ወደ መፍትሄ ነው እየሄድክ ያለሁና ስፔሲፊክሊ እኛ ምዕመናን ጋር ያለው ችግር ምንድን ነው አድሬስ እንድታደርገው ማለት ነው። ኦኬ፣ እንግዲህ ምዕመናን ጋር ያለው ችግር የመጀመሪያ ትምህርት ነው። የትምህርት ስንል ይሄ ቴዎሎጂካሊ ምናምን ብቻ ሳይሆን የአስተዳደሩን ራሱ አለማወቅ፣ ስርዓተ ቤተ ክርስቲያንን አለማወቅ፣ ብዙ አይነት ችግሮች የሚፈጠሩት ከዚህ ነው። ለምሳሌ የቤተ ክርስቲያን ስርዓት ምንድን ነው የሚለውን ካለማወቅ የተነሳ ሰዎች በቡድን ግል የሆነ አመለካከትን ተከትለው ሊሄዱ ይችላሉ። ይሄ ትምህርት ካለማወቅ ነው። ምክንያቱም ብዙ ሰዎች እነሱና እኔ ከሌ ደጋፊ ነኝ፣ እኔ ከሌ እንደዚህ ነኝ ማለት ያመጣሉ። እንደ ቤተ ክርስቲያን ስርዓትና እንደ ቤተ ክርስቲያን ትምህርት ካየን ግን እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ማለት የተወገዘ ነው። ስለዚህ ይህን ትምህርት አለማወቃቸው ወደዚህኛው ቡድንተኝነት እንዲሄዱ አድርጓቸዋል። ስርዓተ ቤተ ክርስቲያንን አለማወቃቸው ስርዓት የሚጥሱትን እንዲደግፉ አድርጓቸዋል። ባለፈው በነበረው የተሿሿሙት ማለት ነው ሹመቱን፣ ለምሳሌ በስርዓተ ቤተ ክርስቲያን መሰረት ሲታይ ስርዓተ ቤተ ክርስቲያን አይፈቅደውም። ብዙ ሰዎች ግን ደገፉ። የደገፉት ከስርዓተ ቤተ ክርስቲያን አንጻር አልነበረም፣ ከራሳቸው ከአካባቢያቸው ወዘተ አንጻር ነው። አያችሁ፣ ትምህርቱ የገባን ቢሆን ወይም ትምህርቱን ተረድተነው ቢሆን ሐዋርያዊ ቅብብሎች በሌለበት ክህነት እንደሌለ፣ ያለ ጳጳሱ ያለ ፓትርያርኩ ፈቃድ ክህነት እንደሌለ ስርዓተ ቤተ ክርስቲያንን ብናቅ ይሄ የኒቅያ ጉባኤ የእምነት ድንጋጌም ነው። በነገራችን ላይ ማወቅ ሰዎች በቡድን እንዲያስቡ ከዚህ ስርዓተ ቤተክርስቲያን እንዲወጡ ያደርጋል። ሌላው ትምህርት ዋና ትምህርቶችን ራሱ አለማወቅ፣ የቤተክርስቲያን ዋና የሆኑ ትምህርቶችን አለማወቅ በራሱ ከቤተክርስቲያን ሰዎች እንዲወጡ ይሄ ወይ አልሞቁ ወይ አልበረዱ ሆነው እንዲኖሩ ያደርጋል። እንደዚህ አይነት ሰዎች ደግሞ ለአስተዳደር አይመችም። እምነቱን አጥብቆ ያልያዘ ሰው ለምሳሌ የስም ክርስቲያን ይሆናል። ከዛን ከሲኖዶስ የሚመጡት ያለው እዚህም እዛም ነው፣ ዋሏል መሀል ላይ ማለት ነው። ስለዚህ የትምህርት ችግር አለ፣ ምዕመናን ጋር የትምህርት ችግር አለ። የስርዓተ ቤተ ክርስቲያን ብዙ ቤተ ክርስቲያኖች ልመና የወጡት እኮ በስርዓቱ መሰረት የቤተ ክርስቲያንን ግብር ካለመክፈል ነው አይደል? ለቤተ ክርስቲያን መስጠት ያለብንን ካለመስጠት ነው። ያ እንደ ግዴታ ነው የሚታየው። ሰው ግን ሲፈልግ የሆነ ችግር ሲገጥመው ነው የሚሄደው ያን ነገር ለማድረግ። ስለዚህ ምንድን ነው እሱ ይሄ ምዕመናን ጋር ያለው ችግር ወደ ላይ ይሄድና ከላይ ያለውንም አስተዳደር ስህተት ውስጥ ሊከተው ይችላል፣ እታች ያለው ማለት ነው። ያችሁ ያ ደግሞ ቀስ በቀስ ወዴት ይሄዳል? ወደ ትምህርት ይሄዳል። ለምሳሌ እንዳልኳችሁ የቤተ ክርስቲያንን መክፈል ያለብንን ካለመክፈል ቤተ ክርስቲያን ወዴት ትመጣለች? ወደ ልመና ትገባለች ማለት ነው። የተለያዩ ፕሮግራሞች ላይ ልመና ይደረጋል። ለምን? ቤተ ክርስቲያን ስርዓቶቿን ማስቀጠል ስላለባት። ያ ደግሞ ውጭ ላሉ አካላቶች ምን ይሆናል ማለት ነው? ግብአት ይሆናል ይሆናል። ስለዚህ እኛ ያጠፋነው ጥፋት መልሶ እኛኑ ይጎዳናል ማለት ነው። ምዕመናን ያላደረጉት ነገር ለሌላው ውጭ ላለው አካል ውስጥ ያለውን መጎተቻ ሆኖ ሊያገለግል ይችላል። ከዚህ የተነሳ የትምህርት ችግር አለ ብዬ በጥቅሉ አየዋለሁ። ስለዚህ መፍትሄው ምንድን ነው ሲባል ይህን ትምህርት ተደራሽ ማድረግ
ወደ ምእመናን ተደራሽ ማድረግ። ይሄ ትምህርት ወደ ምእመናን ተደራሽ እንዲደረግ ደግሞ የቤተ ክርስቲያኑ የቤተ ክርስቲያናችን አሰራር ተዋረድ አለ። ተዋረዱን የጠበቀ አሰራር ደግሞ ያስፈልጋል። ይሄን ግብ የሚያደርስ ብዙ ጊዜ ተጀምረው የሚቆሙ ብዙ ነገሮች አሉ። የሆነ ነገር ይጀመራል፣ ይቆማል። የሆነ ነገር ይጀመራል፣ ይቆማል። ዳር አይደርስም። ዳር እንዲደርስ አስተዳደሩ አንዱ አንዱን የት አደረስከው፣ ይሄ ጉዳይ የት ደረሰ እያለ የሚከታተልበት የቤተክርስቲያናችን ሰንሰለት ይታወቃል። ከሲኖዶስ አገረ ስብከት ወረዳ፣ ከዛን እታች ደግሞ ቤተክርስቲያኖች አሉ፣ አብያተ ክርስቲያናት፣ ሰበካ ጉባኤ፣ ሰንበት ትምህርት ቤት ብሎ ምእመናን ጋር የሚደርስ ድንቅ ተዋረድ አለን። ይሄ ተዋረድ እያንዳንዱ በኃላፊነት መስራት አለበት። እነኚህ ነገሮች ትምህርቶች ከግብ መድረሳቸውን ማለት ነው። አንደኛው ይሄ ነው። የመካከለኛው ችግር መካከለኛ ላይ ያለ ችግር በሁለቱም ወገን እንደመሆኑ መጠን አንደኛው የውስጥ ብያለኝ፣ የውስጥ ላይ አስተዳደሩ እንዳለ ሆኖ የምእመኑም እንዳለ ሆኖ ሁለቱም ተቀናጅተው ቢያስተካክሉ የውስጡ ስለሆነ በጣም አስቸጋሪው እሱ ከተፈታ የውጭ ብዙ ከባድ አይደለም። ትንሽ ቀጥሎ ከባድ የምለው ከውስጡ በተረፈ በሁለተኛለት ከባድ ብዬ ማስበው በውስጥም በውጭም የሆኑ ሰዎች ናቸው። ከውስጥም አሉ ይባላሉ፣ የእኛ ናቸው ይባላሉ። ከውጭም ያሉት ደግሞ የኔ ናቸው ይሏቸዋል። እነኚህ ለቤተ ክርስቲያን በጣም ከባዶች ናቸው። ምእመናንን በሁለት ወገን የሚያርዱ እንደማለት። ለምን ሲባል የኔ ናቸው ብሎ ይሰማቸዋል፣ ግን የሚያመጡት ከውጭ ሌላ መልእክት ነው። የውጭውም ደግሞ የኔ ናቸው ብሎ መልእክት ይሰጣቸዋል። ስለዚህ የውጭ አጀንዳ ፈጻሚ ናቸው። የውጭ አጀንዳ ሲፈጽሙ ግን ያደርጉት እንደነበረው ነጠላችን ይለብሳሉ፣ ቆባችን ያደርጋሉ፣ የአባቶቻችን መስቀል ይይዛሉ፣ እኔ ኦርቶዶክስ ነኝ ይላሉ። ግን የፕሮቴስታንትን ትእዛዝ ነበር የሚፈጽሙት። ገብተው ቤተ ክርስቲያን የፕሮቴስታንትን አስተምሮ ነበር የሚሰጡት። ስለዚህ የእኛ ሰው ሲያያቸው ልባሳቸውን አይቶ የእኛ ናቸው ይላቸዋል። እነኛ ደግሞ ምንም ልባሱም ቢለብሱም የሚገናኙበት መስመር ስላላቸው የእኔ ናቸው ብሎ ደግሞ መልእክቱን አጀንዳውን ይሰጣቸዋል ማለት ነው። እንደነዚህ አይነቶቹ ከባድ ስለሆኑ በትምህርት በአስተዳደር እንዲሁም ደግሞ የሚነዙትን የተለያየ ነገር መቆጣጠር፣ ስለ ቤተ ክርስቲያን የሚወሩ ነገሮች ፕላስ ደግሞ የቤተ ክርስቲያን የሆኑ መገልገያ መሳሪያዎች እያንዳንዳቸው የራሳቸው የሆነ ተጽዕኖ አላቸው። በአደባባይ መስቀሉን፣ ቆቡን፣ ነጠላውን ለብሶ ሰው ሲያይ ይሄስ የቤተ ክርስቲያን ሰው ነው ብሎ ያስባል። ለምን ሲባል ንብረቱ ያደረገው የእኛ ስለሆነ ማለት ነው። የእኛኑ ንብረት አድርጎ ሲታይ ኦርቶዶክስ ነው ተብሎ ስለሚታመን ከዛን የሚያደርገው ነገር ሁሉ ለማን ይሰጣል ማለት ነው? ለኦርቶዶክስ ቤተ ክርስቲያን ይሰጣል። ስለዚህ አልባሳቶቻችንን በሕግና በስርዓት የእኛና ለሚመለከታቸው ሰዎች ብቻ መገልገያነት አድርገን ቢሆን በዚህ ምክንያት የሚመጣውን ነገር መቆጣጠር እንችላለን ማለት ነው። ለምሳሌ በየአደባባዩ ስንሄድ ትንሽዬ መጽሐፍ፣ የጸሎት መጽሐፍ ምናምን ይይዙና አሳልመው እንከውሰድ ብለው በግድ ላያችን ላይ ያስቀምጣሉ። ይሄ ስርዓተ ቤተ ክርስቲያን አይደለም። ይሄ ቤተ ክርስቲያንን ማሰደብ ነው። ያ ግን ለራሳቸው ጥቅም ነው። የሚነግዱት ግን በምንድን ሰው ግን ከዛ እየሸሸ ነው። ትክክለኛ አባትን ብናይ እኮ እንደዛ ይሆን እንዲህ ብለን ሳንሳለም ስርዓተ ቤተ ክርስቲያን ጥሰን እናልፋለን ማለት ነው። ስለዚህ አልባሳቶቻችንንና የቤተ ክርስቲያን ነዋያ ቅድሳቶችን በህግና በስርዓቱ ለቤተ ክርስቲያን መገልገያ ብቻ እንዲሆኑ ማድረግ ቢቻል አንዱ እሱ ጥሩ ነው ብዬ አስባለሁ፣ እነኚህ ጣልቃ ገቦችን ለመቆጣጠር ስለሚያስችል። ሶስተኛው እና የመጨረሻው ብዬ የማስበው ምንድን ነው? እሱ ከውጭ ያለው በተለያየ መልኩ ጣልቃ ሊገባ ይችላል። ለምሳሌ ከውጭ ያለው በትምህርት መናፍቃን እንደምታውቁት ትምህርትን አስታከው የራሳቸውን የሆነ ስርዓት የቤተ ክርስቲያንን የማስጣስ የቤተ ክርስቲያን የሆኑ ትምህርቶችን ሁሉ በሰዎች ሕሊና ስህተት አስመስሎ ለማሳየት የሚጥሩ የውጭ የሌላ ቤተ እምነት ሰዎች አሉ። አንዱ እሱ ይታወቃል። ምዕመናንን በማሳደድ አብያተ ክርስቲያንን በማቃጠል በመሳሰሉት። ሁለተኛው ፖለቲካ ነው። ከውጭ ያለ ፖለቲካ ቤተ ክርስቲያንን የሚያሳድድ ፖለቲካ አለ። ትምህርቷን ሁሉ ለራሱ ፖለቲካ የሚጠቀም ያላለችውን አለች ብሎ ቤተ ክርስቲያንን የሚያሰድብ ግለሰቦች ሲስቱ ለቤተ ክርስቲያኒቷ እየሰጡ የግለሰቦችን ስህተት የቤተ ክርስቲያን እያስመሰሉ ቤተ ክርስቲያንን ለማሳጣት የሚሞክሩ ፖለቲከኞችና ፖለቲካ የፖለቲካ አቋምም ጭምር አለ። ፖለቲከኛ ብቻ ሳይሆን አቋሙም አለ። ሌላው ሲሄድ የሚተካ
ሰውየው ላይ ብቻ ያልተመሰረተ ፖለቲካው ራሱ ለቤተ እምነቶች በተለይ ለኦርቶዶክስ ቤተ ክርስቲያን ያለው ጥላቻ አለ፣ የተቀረጸ የሚታወቅ ማለት ነው። ለአካሄዳችን ለአሰራራችን አይመቹም ብሎ የፈረጃቸው አሉ። ከዛ ውስጥ አንዷ ኦርቶዶክስ ቤተ ክርስቲያን ነች። ስለዚህ ፖለቲካው ራሱ ራሱን የቻለ ተጽዕኖ አለው። ይሄን በምን በምን መልኩ ነው ተጽዕኖ ሊያሳየን የሚችለው ሲባል እምነታችንን በማራከስ የቤተ ክርስቲያን የሆኑትን ሁሉ ሰው ህሊና ላይ ጥላቻ እንዲያድርባቸው የቤተ ክርስቲያን ንብረቶች፣ ጳጳሳቶች፣ አባቶቻችን ሁሉ እንድንጠላቸው እንዳንታዘዛቸው ምን ያደርጋል? ህሊናችንን ከነሱ ያርቅብናል። እነሱ እንዲያደሉ እንዲህ እያለ የውሸት ፕሮፓጋንዳ ይነዳል ይነዛል። ከዛ እኛ አባቶችን ምን ብለን እናያቸዋለን ማለት ነው? ወይ እነሱማ ብለን የሚሉትን ወይንም ደግሞ ለእነሱ እንዳንታዘዝ ሊያደርገን ይችላል። ስለዚህ የፖለቲካው ራሱ የቻለ ትልቅ ተጽዕኖ ነው። ሶስተኛው አስተዳደር ነው። ፖለቲካ አስተዳደሩ የመንግስት አወቃቀሩ ማለት ነው። አወቃቀሩ በራሱ ለቤተ ክርስቲያን ችግር ሆኖ መጥቷል። አሁን እንደምናየው ለምሳሌ ክርስቲያኖች ይሞታሉ። አወቃቀሩ ግን የክርስቲያኖችን ለቅሶና ዋይታ ወይንም ሞት ግድ ሲሰጠው አናይም። ይሄ ግድ የማይሰጠው ግን የሆነ ቦታ ብቻ አይደለም፣ ከላይ ያሳየናል ሲባል ራሱን የቻለ ሰንሰለት አለ። ስለዚህ እኛ ያልተገለጸልን ግን ደግሞ የሆነ እንትኑን ጠብቆ አወራረዱን የስልጣን አወራረዱን ጠብቆ ቤተ ክርስቲያን ለማጥቃት የቆመ ኃይል ያለ ይመስላል። ስለዚህ ይሄ ራሱ ለቤተ ክርስቲያን ራሱን የቻለ አደጋ ነው ማለት ነው። ስለዚህ ስጠቀልለው ከውስጥ ከውጭና ከውስጥም ከውጭ መስለው የሚሰሩ ሶስቱ ተቀናጅተው ለቤተ ክርስቲያን አደጋ ናቸው። የመጨረሻው ግን ፖለቲካው ፖለቲከኞቹ ራሳቸውና የመንግስት አወቃቀር በራሱ ደግሞ ያለውን ችግር እነኝን ሁሉ ግን እስካሁን ያልኳቸውን ሁሉ ግን ለማስተካከል ወይንም ደግሞ እንዳያጠፉን እንዳይበድሉን ቤተ ክርስቲያናችንን እንዳያሳዝኗት ለማድረግ ቤተ ክርስቲያን መጠንከር አለባት። ቤተ ክርስቲያን ስል አንድም አስተዳደሩን እያልኩ ነው፣ አንድም ደግሞ ምዕመናንን እያልኩ ነው። ምዕመኑ ጠንካራ መሆን አለበት፣ በኢኮኖሚ መጠንከር አለበት። ካም ሆነ የአስተዳደር ፖዚሽኖችን በመያዝ መጠንከር አለበት። ፖለቲካ እፉ ነው ተብሎ መሸሽ ለቤተ ክርስቲያን አሁን ላይ ጠቃሚ ሆኖ አላገኘሁትም በግሌ። ስለዚህ ክርስቲያን ፖለቲከኞች ያስፈልጋሉ። ክርስቲያን የመንግስት አወቃቀር ላይ ወይም የመንግስት አሰራር ላይ ያሉ ጠንካራ ክርስቲያኖች ያስፈልጋሉ። በቀበሌ፣ በወረዳ፣ በዞን እስከ ፓርላማ የትም ቦታ ላይ ክርስቲያኖች መኖር አለባቸው። ምክንያቱም ክርስቲያን የሌለበት ቦታ ላይ የሚጠቃ ክርስቲያን እያየን ስለሆነ ማለት ነው። ምክንያቱም የእምነትንም መሰረት ያደረገ እንደሆነ ስለማቅ፣ ለምሳሌ እዚህ ደቡብ አካባቢ ላይ አንድ አስተማሪ በእምነቷ ብቻ ስትባረር እንደተባረረች አንድ ሰው ጠቁሞኝ ያውቃል። በእምነቷ ብቻ ሌሎቹን አሳልፈው እሷን ግን ለዩዋት። ለምን ሲባል እሷ ብቻ ነች ኦርቶዶክስ፣ ሌሎ ግን ሌሎቹ እንዳለ አንድ አይነት እምነቱ ስለሆኑ። ስለዚህ በእምነት ክርስቲያን የሆኑ ኦርቶዶክስ የሆኑ በሁሉም ቦታ ላይ ያስፈልጋሉ ማለት ነው። ስለዚህ እንደዚህ አይነት ክርስቲያኖችን ማፍራት ፖለቲካ አያስፈልግም እየተባለ እንዲሸሽ ሳይሆን እምነቱንም ደግሞ ፖለቲካውንም የሚያውቅ ምክንያቱም ፖለቲካው ራሱ ቤተ ክርስቲያናችንን ለመጣል እየታገለ ስለሆነ ክርስቲያን ውስጥ ገብቶ መስራት የሚችል ፖለቲከኛ ያስፈልጋል ብዬ አስባለሁ። ስለዚህ ስጠቀልለው ምን እያልኩኝ ነው? የእኛ መጠንከር፣ የእኛ መማር፣ የእኛ ማወቅ፣ ቤተ ክርስቲያናችንን ማወቅ፣ ትምህርቷን ማወቅ፣ ታሪኳን ማወቅ ለጠላቶቻችን እረፍት አይሰጥም፣ ፕላስ የጠላቶቻችን አጀንዳ እንዳይፈጸምብን ያደርጋል። ስለዚህ አስተዳደሩን ጠብቀን ይሄ አወቃቀሩን ጠብቀን እንሂድ። የቤተ ክርስቲያን የራሱ አሰራር አለ። ምዕመናን ተሰባስበው የሚወስኑላት ውሳኔ የለም። እንደሚታወቀው
እና ምን ይፈልጋል ምን ያስባል የሚለው ያለ ሁሉ ይፈጸማል ማለትም ሳይሆን ግን ደግሞ የሚያስበው ቢታወቅ የሚያስበውን ለማቅናት ራሱ ስህተትም ከሆነ ለማረም ይመቻል ብዬ አስባለሁ። ስላበዛው ይቅርታ ይደረግልኝ። እግዜር ይስጥልኝ። ይሄ በጣም ነው የማመሰግነው። ክብርልኝ። መሄድ አይፈቀድም፣ ተገዝተሃል። ስልጣን ባይኖረንም በህግ ሙያዬ ማለት ነው የገዘትኩ። ለማንኛውም አሳጠርኩ ብላችሁ አታስቡ። ችግር ካለ በሰፊ ወራ ጥፍጥ ባለ ሁኔታ የሚገለጥ ነገር ረዘመ ተብሎ እንዲቋረጥ ምክንያት አልፈቅድም። ዛሬ ማምሸትም ካለብን እኔ ራሴን አዘጋጅቼ ነው። ምክንያቱም የሆነ ቦታ ላይ የሆነ ማቆሚያ ማበጀት የምንችል በእኛ ዘመን ቤተ ክርስቲያንን ወደ አንድ ከፍታ ላይ መውሰድ የሚያስችለን እድል ፈንታ እጃችን ላይ ካለ ከዚህ በላይ ምንም እድል የለንም። ስለዚህ ይህንን ጊዜ ማቋረጥ አንችልም። በአግባቡ ተጠቅማችሁ ግን ሀሳቡ የሀሳብ ድግግሞች እንዳይኖር ብቻ ከዚህ በኋላ ያላችሁ ወንድሞቼ፣ ሀሳብ ቢደጋገምም ግን በተለየ አውድ ደግሞ ልትገልጡት ትችላላችሁ። በተለየ አውድ ሀሳቡ ተመሳሳይ ነው። እኛ ቤት መቼስ ቤተክርስቲያን ቋንቋ ብዙ ሰምና ወርቁ ሰፊ ነው የሚሆነው እና ከዚህ አንጻር ያልታየውን እያሳያችሁ እየፈለቀቃችሁ እያሰፋችሁት መሄዳችሁ በጎ ነው እና ብዙ ነገር ይዞልን ስለሚመጣ ምንም አትስጋ። እዚሁ ቁጭ በል፣ መውጣት አትችልም። እኔም ጋር መብራት እየሄደ እየጠፋ ቢሆንም ግን ቀይ እያበራብኝ ነው። ባይዞ በዚህ አጋጣሚ ኮፒ ሊንክ ሼር ማድረጉን አስተባብሩ። እነ ቤተ ዘማርያም ይሄ እንዴት ነህ? እንኳን ደህና መጣ። አሁን ትኖራለህ ብዬ አስባለሁ። አሜን። እንኳን ደህና ቆያችሁ። እንደምን አላችሁ? እግዚአብሔር ይመስገን። የድንግል ማርያም ወዳጆች በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? የተመሰገነ ነው። እንኳን ለሰሞነ ሕማማት በሰላም አደረሳችሁ። ወንድማችን እዮብ በደንብ አድርጎ ያብራራው ይመስለኛል ነጥቡን እና እሷ ላይ ብቻ የተወሰነ ነገር ለማለት ነው እንጂ አብዛኛውን ነጥቦች ወንድማችን እዮብ ነክቶታል። ግን ፈተናዎቿን በሁለት አበይት ነገሮች ደግሞ ሌላም ላሳይ እዮባ በሶስት መንገድ አሳይቶናል። በሁለት መንገድ ስናየው አንደኛ ውስጣዊና ውጫዊ ፈተናዎች አሏት ቤተክርስቲያን። ርዕሱ በጣም ሰፊ ነው። በነገራችን ላይ የቤተክርስቲያን ፈተናዎች ችግሮቿ ስንል ቤተክርስቲያን ስንል ያው የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ማለት አለ፣ ሁሉም ጠቅላላ። ግን የዚህ ቤት ይመስለኛል የኢትዮጵያ ኦርቶዶክስ ቤተክርስቲያን ብቻ ለማንሳት የፈለግ ነው እንጂ የቤተክርስቲያን ፈተና ካለ የቤተክርስቲያን ታሪክን በሙሉ ነው የምናነሳዋል። እቺ ደግሞ ዓለም አቀፍ አይተን እናነሳለን ማለት ነው። ዓለም አቀፍ ብቻ አይደለም የመላእክት ህብረት ራሱ ቤተክርስቲያን ይባላል። በዓለመ መላእክት ቤተክርስቲያን ስላለች ማለት ነው። ስለዚህ በዓለመ መላእክትም ሳጥናኤልን እኔ የፈጠርኳችሁ ብሎ ሁከት አንስቶ የለ ፈተና አሉ ማለት ነው። ከውስጥ የተነሳ ፈተና አለ ማለት ነው። ሳጥናኤል የነበረው በኋላ ዲያብሎስ የተባለው ማለት ነው። በዓለመ መላእክት ፈተና ነበር ማለት ነው። ስለዚህ የመላእክት ህብረት ስብስብ ራሱ የላይኛይቷ ቤተክርስቲያን ብለው የነሱት ሰማዕታት እና በምድር በተጋድሎ ያለን ክርስቲያኖች ህብረት ነው ቤተክርስቲያን የምንላት። ስለዚህ ቤተክርስቲያን ፈተና ስንል በጣም ሰፊ ነው ርዕሱ ራሱ። ግን ወደዚህኛው ሳብ ስናደርገ ወደ እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጠባይ እና አሁን እየገጠማት ያለው ፈተና ምን ይመስላል የሚለው ነው። ያው በሁለት ክፍለ ማየት እንችላለን። የመጀመሪያው ውስጣዊ እና ውጫዊ ነው። ውጫዊ ፈተናዎች ቤተክርስቲያን ብዙ ፈተናዎችን አልፋለች። ለአብነት እናንሳ ካልን የወዲት ግዲትን ፈተና ማንሳት እንችላለን። የግራኝ መሐመድ ፈተና ማንሳት እንችላለን። አሁን የምጥቀስ ምን ያስፈልጋል? ፈተናዎቹ ተሸጋጋሪ ናቸው። ሌትሴ ለምሳሌ ከግራኝ መሐመድ በኋላ ሰው አብዛኛው ክርስቲያን ስመ መጠሪያ ራሱ ተቀይረዋል። አበበ፣ በቀለ፣ ከበደ፣ አደፍርስ እና አምስት ስሞች ራሱ የመጡት ከግራኝ መብረራ በኋላ ነው። ከዛ በፊትስ ሁሉም ክርስቲያን የሚጠራው በክርስትና ስሙ ነው። ይሄ አንድ ፈተናችን ነው። በነገራችን ላይ ይሄ እኮ ችግር የለውም ይል ይቻላል ሰው ሰምቶ፣ ምን ችግር አለ? ስያሜ በቀለ ብንባል፣ ሀጎስ ቢባል፣ መገርሳ ቢባል ምን ችግር ሊል ይችላል። አሁን ላለንበት የብሔር ውጣቅጥ አንዱ ችግር ይሄ። ዛሬ አንድ ሰው መገርሳ ከተባለ ኦኬ ነው እንዴ? እኔ እኮ የኛ ሰው ይመስለኝ ነበር እያላለም ሰው የሚቀመጥ የክርስትናው ግን ስሙ ገብረስላሴ ከሆነ ምን ትለዋለህ?
የክርስትና ስሟ ወለተ ማርያም፣ ብሔሯ ምንድን ነው? ምንም የለውም። ውጫዊ ፈተናዎች ያመጡባት እስቲል እኛ ጋር ያደረሰብን አንዱ መከራ ይሄ ነው። አንድ ይሄ፣ ሁለተኛ ጋብቻ ውስጥ ያለው ውጥንቅጥ ችግር ራሱ ከግራኝ መረራው በፊት የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ምዕመን በሙሉ ወይ በተክሊል ወይ በቁርባን ያገባ ነበር። ዓለማዊ ነገሮች ራሱ የመጡት ኢብን ውሽማ የሚለው ቃል ራሱ የመጣው ከግራኝ ማምር ይባላል። ውሽማ ማለት እኮ ውሻማ ባህሪ። ውሻ እንግዲህ አንድ ሚስት የለው ካገኘበት ምስሪያ። ልክ እንደዚህ ውሽማ የሚል ቃላቶቹ ራሱ መጡት ከዛ ከዮዲት ጉዲት የበለጠ 40 ዘመን ዮዲት ጉዲት ከጨክም ጭከን የበለጠ የግራኝ መሐመድ የ15 ዓመቱ ያደረሰባት ጠባሳ በጣም ከባድ። የችግራችን ምንጭ ከዛ ይነሳል ማለት ነው። ይህን ተንተርሶ ምን መጣ? ይህንን ነገር ችግር መቋቋም የሚችል የቤተ ክህነት መዋቅር። በነገራችን ላይ ቤተክርስቲያን ችግር ብለን ስናነሳ አስተምሮ እያነሳ አለ፣ ዶጎም እያነሳ አይደለ፣ ቅድመም እያነሳ አለ አገልግሎቶቿ ላይ። እንደውም አንዳንድ ኮመንቶች ይሄ ነገሮች በውስጥ የሚወሩም አሉ። አንዳንዶቹ በይፋ እንደዚህ ማንናገራቸው አሉ። ማንናገራቸው ሚስጥራ ሆኖ አይደለም፣ ግን ሁሉም ምክር በሚዲያ አይነገርማ። ሁሉም አካሄድ ሚዲያ ላይ አይነገርም። እንዲህ ብናደርግ እንዲህ ብናደርግ ተብሎ ሚዲያ ላይ አይነገርም። ሁሉ ነገር የማይነገሩ ነገሮች ስላሉ ማለት እና እነዚህ ችግሮች በሁለት ከፍለናቸው የውስጥና የውጭ ማለት ነው። አንደኛ ከውስጥ አንድ ነገር ላንሳ። ከውስጥ እንደምታውቁት የግብፅ ኦርቶዶክስ ቤተክርስቲያንን ምሳሌ ብንወስድ የእኛ የውስጥ ለመረዳት ያመቻል። በግብፅ ውስጥ የሴቶች ጉዳይ ሊቀ ጳጳስ አለ፣ የህፃናት ጉዳይ ሊቀ ጳጳስ አለ። ኢቭን በጣም በሚገርማችሁ ሁኔታ አንድ ሀገረ ስብከት በአንድ ሊቀ ጳጳስ ብቻውን ተይዞ ብቻ አይመራም። በየክፍሉ አለ። ሴቶች ላይ ብቻ እንዲሳር ሊቃባሳል፣ የህፃናት ጉዳይ ሊቃባሳል፣ ኢቨን የወጣቶች ጉዳይ ሊቃባሳል። ቅድም እዮብ የጠቀሰው ማለት በቅርብ በአቡነ ሽኖዳ ጊዜ ነበሩት። ለምሳሌ የወጣቶች ጉዳይ ሊቃባስ ብፁዕ አቡነ ሙሳ ወይ ደግሞ በእኛ ብፁዕ አቡነ ሙሴ የሚባል አባት ነበሩ። ይህንን ዘመን ዋጅተን ባለመገኘታችን ምክንያት እኛ ሀገር አሁን ሀገረ ስብከት በሙሉ ጠቅላላ ጎንደር ላይ ያዘ። የሀገረ ስብከት ሊቃባስ ሁሉን ነገር በአንድ ጫንቃ ላይ ተሸክመ። ይሄ አንዱ የችግራችን ምንጭ ራሱ አይመስላችሁ? አሁን ቅድም እዮብ የጠቀሳቸው የመናፍቃን መብዛት፣ የምዕመናን በትክክል ቁጥር አለማወቅ፣ ኢቨን ጉዳታ የለ የት ቦታ ላይ የኦርቶዶክስ ቁጥር እየቀነሰ ነው። ሪዝኑ ምንድን ነው? የለንም ዳታ። የኢኮኖሚ ነው፣ የፖለቲካ ጫና ነው፣ የትምህርት ሃይማኖት እውቀት ማነስ ነው፣ የግንዛቤ ችግር ነው። ምን ምን እንደሚባሉ እንኳን ልዩነት የለንም። አንዱ መሰረታዊ ችግር ከውስጥ የሚባል ይሄ የመጡ ቅድም የጠቀስናቸው የግራኝ መሐመድን እና የዮዲት ጉዲት እነዚህ ውጫዊ ፈተናዎችን መቋቋም የሚችል መዋቅር አልገነባል። ይሄ በደንብ ማመን አለብን። ይሄ ገፈቱ ለእኛ ደረሰ ማለት ነው። አንዱ ችግር ይሄ። ሁለተኛው እዮብ ከጠቀሰው ጋር መሰረታዊ የቤተክርስቲያኒቷን እውቀት ብቻ ሳይሆን ታሪኳን ጭምር አለማወቅ ችግር አለብን። ብዙዎቻችን ቤተክርስቲያን አናውቃት። አሁን በቅርብ የተከናወነው ህገ ወጥ ሲመጥ በቤተክርስቲያን አልነበረ? ይሄ በቤተክርስቲያን ብቻ መኖሩ ብቻ አይደለም፣ ግብፅና አልገጠማትም ችግር። የብሔር ሹመት የሶሪያ ኦርቶዶክስ አልገጠማትም፣ የአርመን ኦርቶዶክስ አልገጠማትም። ገጥሟታል፣ ግን ብዙ ኦርቶዶክስ አያውቅም። ልክ የሆነ ነገር እኛ ቤት ሲመጣ ጉዳያችን ፈላ እኮ ኧረ ምን ይሻላል ብለን እናስባለን። ግን አይደለም። ግን እንዴት ተቋቋሙት? እንዴት አለፉት ያን መከራ እነሱ? በዲዮስቆሮስ ጊዜ የተከሰተው ናት። ዲዮስቆሮስ ሁላችን የምናቋባት መርቅያና ብርክሪያ ምን ያደረጉት ዲዮስቆሮስን ከፕትርክና አንስተው
እናስ ኢቭን በህይወታችን ጭምር ማለት ነው። በትዳር ህይወታችን፣ በግል ህይወታችን ጌታ እንዳደረገው ምንድን ያደረገው በጅራፍ እየገረፈ ቤተ መቅደስ ማር ላይ ያጸዳው። ትላንትና አሁን አንጾት ቤተ መቅደስ ስናስብ ምን ሻጮች ነው የሚለው? እርግብ ሻጮች። ለምደው እርግብ ሻጮች ያላቸው ታውቃላችሁ? እርግብ ሻጮች። እርግብ ምንድን ናት? የምን ምሳሌ ናት? የመንፈስ ቅዱስ ሉክ። እርግብ የመንፈስ ቅዱስ ምሳሌ ናት። በቤተ መቅደስ ውስጥ መንፈስ ቅዱስ የሚሸጡ ሰዎች እኮ አሉ። የመንፈስ ቅዱስ ሰውት የሚሸጡ ሰዎች አሉ። እኛ ሀገር ያው አጥማቂ ብዙ ያያቸዋል። በተሰጠው የስብከት ጸጋ፣ በተሰጠው የማጥመቅ ጸጋ፣ በተሰጠው የመስበክ ጸጋ፣ በተሰጠው የመዝሙር ጸጋ ሽንት ሸቃጫ ነጋጅ አለኝ። ቤተክርስቲያን ውስጥ በየመንገዱ ለማኝ ስንት ሰው አለ። እርግብ ሻጮች ነው የሚለው። እርግብ የመንፈስ ቅዱስ ምሳሌ እኮ። እርግብ እኮ የዋህናት የመንፈስ ቅዱስ ስጦታ ለሽያጭ እኮ የሚያውሉ ሰዎች አሉ። በባህታዊ የሚመሰል፣ በቄስ የሚመሰል፣ በዲያቆን የሚመሰል በአጥማቂነት የሚመሰል በባህታዊ የሚመሰል በአረንጓዴ ቢጫ ቀይ የሚመሰል ረዥሞ በማታመሪኩ ቦታ ላይ በተከሰተ ግጭት ጳጳስ ሞቶ ምን ሊከሰት እንደሚችል አስቡ። እና የችግሮቻችን ምንጮች አንዱ መነሻ የቤተክርስቲያኒቷን ታሪክ በሚገባ አለበቁ። ለዚህ ነው በተደጋጋሚ ጊዜ በግል እባካችሁም የቤተክርስቲያን ታሪክ የሚለው መጽሐፍ በደንብ አንብቡ፣ የቤተክርስቲያን ታሪክ ባለመድረክ በደንብ አንብቡ። ይህን ሳታውቁ ስለ ወጥሮ ቤተክርስቲያን መተንተን አቁሙ ነው። ለዚህ ነው ታሪኳ አንመ በጣም ከባድ። ኢቨን ስለ ጉባኤያት እኮ የምናወረው ታሪኳ ነው። ሴቷን ባህሏን ይትባህሉ አለማወቃችን አንዱ ለፈተና ተጋላጭ ያደርጋል። ሁለተኛው ያልኳችሁ ዘመኑን የሚመጥን የአስተዳደር መዋቅር አለመገንባታችን የፈተናው አንዱ አካል ብዬ አስባለሁ። ሶስተኛው አሁን አያሌው የሚያነሳው ጋር በጣም የሚገናኝ ነው። የህግ ክፍላችን ዊክ ነው። ዛሬ በነጠላችን ይቀለዳል፣ በቆባችን ይቀለዳል። ማንም ሰው ካባ ለብሶ ምን ለብሶ ምን ፍቅና መስበክ ይችላል? ስንክሳርን እያሳየ ተአምረ ማርያም እየሰ መሳደብ ይችላል። አንድ ሰው በመቋሚያችን በጸናጻናችን መጨፈር ይቻላል። ባለቤትነት የላት፣ ሀይባ የላት። ኢፍን ባለፈው ዕለት በህገወጥ ከተሰየሙት መካከል አባ ገብርኤል ተብሎ የተሾመው አካል አሁንም የጵጵስና ቆቡ እንዳደረገን ያለ ከልካ የላት። ከበሮ ማንም መጠቀም ይችላል። የተሐድሶ መናፍቅ አምስቶ ገብቶ መርጌታ የሚባል ሰው እኮ አለ። በቤተ ክርስቲያናችን መርጌታ የሚባል ሰው ምን ምን እንደተማረ ይታወቃል። የተሐድሶ መናፍቃን ከሆነ በኋላ አንድ ሰው መርጌታ የሚባል ምን
ሊፈታለት የሚችል ለምን እንዳወጣው አላውቅም። ያ ግለሰብ ዩቲዩብ ላይ ወጥቶ እንደዚህ ደፍሮ ነው መነኩሴ ምናምን ያርገው አያርገው እኛ አናውቅም፣ ግን ሚዲያ ላይ የሚወጣ ነገር ነው። ቤተክርስቲያን የእርማት መንገድ የላትም ሲጀመር፣ እኛ ሚዲያ ላይ የሰማ ነው ያርገው አያርገው። ቤተክርስቲያን ያንን መነኩሴ አስተዳዳሪ የምትመራበት መንገድ የለም። እኛም አብረን እኮ ሆ ብንለው በጣም የሚገርመው ነገር ነው እሱ። ጉድ እኮ ነው። በዚህ ዘመን እኮ መነኩሴ የለም ይላል። ምን አገባህ አንተ? ይህንን የሚቆጣጠርላል በስነ ምግባር ችግር ያለባቸው አካላት የሚባሉትን የስነ ምግባር ማለት ነገር የሴት መጠጥ ብቻ ማለት አይደለም። በነገራችን የገንዘብ ራሱ ፍትወት ያለባቸው ፍቅንዋ ያለባቸው አገልጋዮች አሉ የሚደራደሩ። አበል እኮ እኛ ጋር እኮ መጠን እኮ ልክ እኮ የሉ። ከዚህ ከአዲስ አበባ ተነስቶ ሐዋሳ ገብርኤል ጉባኤ የሚመጣ ሰው ኪሎ ሜትር ሬዲየስ ውስጥ የሚያደርግ ማንኛውም ሰልጣኝ ትሬኒንግ የሚወስድ ሰው አበል ላይ ይከፈል። ይሄ መዋቅርኛ ጋር አለው የሚበዘበዘው ገንዘብስ ልክና መጠን ነው የለውም ማለት እና የችግሮቻችን ምንጮች ራሱ የፋይናንስ ተቋማችን ራሱ ጤንም ማለት ነው። ከምንጠቀምበት ይልቅ የሚበላው ይበዛል። ድንገተኛ የሆነ ኦዲት ቢደረግ ምን ይገኘዋል? ይህ በጠቅላይ ቤተ ክህነት ብቻ አይደለም፣ በነገራችን በሀገር እስከ ደረጃ ብናይ በታችን ብናየው እና ደግነቱ ሀገር ስብከትም ሆነ ወረዳ ቤተ ክህነት መዋቅር እንጂ ሃይማኖት አይደለም። ደግነቱ እሱ እኛ ምናምነው ሃይማኖታችን አስተምሮታችን ቤተ ክህነት ማክበር አለብን። አዎ ጠቅላይ ቤተ ክህነት እናከበርን፣ ለትእዛዙ መታዘዝ አለብን። ይህንን ማክበር ይጠበቅብናል። ሃይማኖት ግን አይደለም። ጠቅላይ ቤተ ክህነት የሃይማኖት አስተምሮ ማሳለጫ መዋቅር ነው። ራሱን ችሎ ሃይማኖት አለ አስተዳደራዊ መዋቅር ሊሻሻል፣ ሊዘምን፣ ሊስተካከል የሚችል ነገር ነው። እዚህ የውስጥ ፈተናዎች የሚጀምሩት ከእኛ የተጠናከረና የተሰገረ ነገር ነው። አየታቃል አንድ ዲያቆን ምን ሲያሟላ ነው የሚቀጥረው? ምን መስፈርት አለው? እሺ ፍሬሽ ዲያቆን በስንት ብር ይከፈለዋል? ቄስ በስንት ብር ይቀጠር? የለንም። የመዋቅር ሪትን ደግሞት የለም። ይሄ ሁሉ መቅረፉን ያደርገዋል። የሙስናውን የበዩ ምናምን ይወጣ ቫካንሲ እኮ ሲወጣ እንኳን አለማዊ ይሄ አለማዊ እንኳን እነዚህ መንፈሳዊ ማለት ነው። እነዚህ አለማውያን ሰዎች እንኳን ብንመለከታቸው ባንኳን ሲያወጣ በዚህ በዚህ ተመረቀ ሰው ይሄና ክል እንዲ ያለው ሰው እዚህ ቦታ ላይ ካሸር ነው ኦዲተር ነው ማናጀር ነው ይላል። እኛ ጋር ምን ምኑ የተማረ ነው? ይህን ክልዝ ቦታ ምትለምትነሱምትስጠ አዎ፣ ብዙ መግለጫዎች ማስታወቂያዎች ሊወጡ ይችላሉ። ምን አክል ግን የጸጥ ናቸው? እና መዋቅራችን በገንዘብ እንዳልነው የብሔር ጎሳ ችግር አለብን። ይሄ ሁሉ ተጠራቅሞ አንድ ላይ መጡ ፈጥረው ነው ይመጣዋል። ደግነቱ ቤተክርስቲያኒቷ በአስተምሮ ደረጃ በዶግማ ደረጃ ግን ንጽሕት ቅድስት መሆኑ ሐዋርያዊ ውድድሮሶ አለመቋረጡ ቤተክርስቲያን የማትሳሳት መሆኗ እንድንጸና ያደርገናል። ዘመኑ መዘመን ግን አለበት። ዘመን ዋጁ ማለት በነገራችን ላይ አስተምሮ ቀይሮ አለ ዶግማ ቀና ቀይሮ አይደለም። ዘመኑ በሚመጥን መንገድ ማስተማር ያስፈልጋል። ታውቃለህ አይደለ ዲያቆን አየሉ፣ የግብፅ ኦርቶዶክስ ቤተክርስቲያን እኮ አራት ቻናል ያላት ሲቲቪ ያላት አጋፔ ያላት አይደል? እኔ ማቆም ከሁለቱ አራት ቻናል እኮ ነው ያላት
2% ኦርቶዶክስ ያላት ግብጽ ኦርቶዶክስ አራቻ ነው። ማህበራዊ ተደራሽነት ራሱ እኛ ስንት ነው ያለው? በአንድ የኦዲሲ ራሱ የተጨመረ አንድ የኦዲሲ እሱም አንድ ጠረጴዛና አንድ ወንበር ነው ያለው። የተደራጀ እንኳን ካሜራማን እንኳን ይለ ማህበራዊ ሚዲያ ላይ እንኳን ቲክቶክ ላይ ያሉ የቤተክርስቲያን ልጆች በራስ ተነሳሽነት 2% እኛ 8% ያለው ኦርቶዶክስ ኢትዮጵያ ውስጥ ምን ያክል ተደራሽ ነው? በዚህ ቲክቶክ እንኳን ወደ ኦርቶዶክስ እምነት የተመለሰ ስንት ሰው አለ? ግን ሰፋ ቢኖሩ ማህበራዊ ዲጂታል ላይ በጣም ብንሰራ፣ ብሮድካስቲንግ ላይ በጣም ብንሰራ፣ አሁን ብዙ ሰዎች ምንሰራት እቺ አሁን የቲክቶክ ትምህርት ብቻ ይመስላል አይደለም፣ ዩቲዩብ ብቻ አይደለም፣ ብሮድካስት ላይ አልተሰራም። እኛ ግን የለንም ያ መዋቅር ማለት ግን ስንት ፐርሰንት ኦርቶዶክስ አለ? የእውቀት ችግር ነው ያለብን? በፍጹም። የገንዘብ ችግር ነው ያለብን? በፍጹም። የአዋቂ ሰው የወጣት ችግር ነው ያለብን? በፍጹም። የእነዚህ ሁሉ ያልነበረ ማለት እና ዛሬ ክብሯን የሚያስጠብቅላት ስንል ስለ መቋሚያው ስለ ጸናጽሩ ብቻ ሳይሆን በስሟ የሚነግርቱን ጭምር የሚያስቆም የለ ማን ተደረቱን ነፍቶ እቺ ቤተ ክርስቲያን ለሁለት ትከፈል ብሎ ቢናገር አይታሰርም፣ መብቱ ነው። ጌታ ነግሮኛል ማህበራቸው ለሁለት ይበተን ብሎ ቢናገር ከልካይ የለበት፣ ዲሞክራሲ ነው። በቃ መስቀል አደባባይ ብለህ የእኛ እውነት አስባለህ፣ ግን መስቀል አደባባይ አንተ አይደለም፣ ስሙ ያንተ ነው። አንተ ግን አትገለገልበትም፣ ለአንተ ሲሆን ይከለከላል። ለምን ተፈቀደላቸው እኮ አይደለም የእኛ ተቋሙ። በነገራችን ላይ ሀገሬ ጋራ ነው፣ ለምን ተከለከልን የእኛ ጥያቄ። እና የውጭ የፖለቲካው ተጽዕኖ፣ የውስጥ የአስተዳደር የመዋቅሩ ዊክነስ፣ ጠንካራ መዋቅር አለመገንባት ችግር ፈጥሯል። በነገራችን ይሄ ችግር ፈተና እኛ ጋር ብቻ ነው፣ ግብጽ ውስጥም እኮ አለ። ግብጽ ውስጥ ዛሬ ቤተክርስቲያን ለማነጽ ፕሬዚዳንት መፍቀድ አለበት። የግብፁ ፕሬዚዳንት አልሲሲ ሳይፈቅድ ቤተክርስቲያን አይገነባም ግብፅ ውስጥ። በከንቲባ በወረዳ አስተዳዳሪ አይቻልም። ግብፅ ውስጥ ቤተክርስቲያን ለማነጽ የግድ የግብፅ ፕሬዚዳንት መፍቀድ አለበት። ያሁን የሚሰጣቸው ቦታ ሀይላንድ ምናምን ቆሻሻ የሚጣልበት ባለፈው ቢቢሲ እያሳየ ነበር። የሚፈቀድላቸው ቦታ ራሱ እሱ ጠርገው አጽርተው የሚሰሩት ይሄ ፈተና ግብፅ ውስጥም አለ። የመንግስት ተጽዕኖ ብርቅ አይደለም፣ እኛ ግን መቋቋም አልቻለም። ግብፆች ግን ይህንን አለፉት። ፕሬዚዳንቱ ማስፈቀደውም ቢሆን ቤተክርስቲያን ማነጽ ጀምሮ የሚገርም ነው በጣም። እነዛ 2% ኦርቶዶክሶች ናቸው ያንን 98% በኢኮኖሚ በፋብሪካ ምናምን አቋቁመው ጋይድ እያደረጉት። እነዛ 98 እነዚህ 2% ኦርቶዶክሶች ቀጥረኛ ናቸው፣ በኢኮኖሚ ለሰሩ ናቸው። ስለዚህ የቤተክርስቲያን ችግር ከመናገር አልፎ ከኔ ይጀምራል። ራስን ከማስተካከል አንደኛ የቤተክርስቲያን ድምፅ ብቻ ከመስማት ምመረን ማድረግ ያለብን መስማት ያለብን ማንን ነው? ቤተክርስቲያንን ብቻ። ሁለተኛ ከጽንፍ መውጣት። አንዳንዶቻችን አሁን በሀገራችን የተነሳ የፖለቲካ የብሔር ችግር ምናምን፣ ሁሉም እኮ ኦርቶዶክስ ቢሆን ኖሮ፣ ሁሉም እኮ እንዳበቃ እንደው ክርስቲያን ቢሆን፣ ሁሉም እንደ አንድ ብሔር አይደለም። ብዙዎቻችን ተሳሳተ እዚህ ጋር አይደለም። በዚህ አንጸጣ የተለያዩ ሃይማኖት ኢትዮጵያ ውስጥ መኖራቸው መቀበል አለብን። የምንቀበለው መንግስት ፈርት ማለት ነው፣ እውነታ ነው። ዲያቆን አያሌው ከኔ በተሻለ የምታውቅ ይመስለኛል። ሰማይ ነበር መቆም የነበረባት ጎረቤት ሶማሌ እኮ ነው። ስለ አውሮፓ እያወሯቸው አይደለም፣ ስለ አሜሪካ ማለት ለምናወራው ጎረቤታችን ሶማሌላንድ አንድ ጎሳ ናቸው፣ አንድ ሃይማኖት ናቸው፣ ሙስሊም ናቸው። እስቲላው ግን ሞቃዲሾ የሚፈነዳ በተመሳሳይ ሃይማኖትና በተመሳሳይ ጎሳ ሀገር አይቆም። ሙስሊም ስለጠፋ ኢትዮጵያ ሰላም አትሆን፣ ጴንጤዎች ስለጠፋ ኦርቶዶክስ ሰላም አትሆን። ይህ መታወቅ አለበት። በመጠፋፋት ሀገር የሚቆም ሰው አይደለም። እንደዛ ልትቆም ሰዋይ ነበር መቆም የነበረባት። ብሔር እንኳን አደለም እኮ ጎሳ ናቸው። ድፍን እኮ ሙስሊም ነው እኮ። ግን እዛ ትንሿ ጎሳ ውስጥ ሆነው እስቲል ናው ግን ቦምብ እየፈነዳ ይበላሽ። ሀገር በተመሳሳይ ሃይማኖት አይቆምም።
አንድ አይነት ቋንቋ በመናገራችን አይቆምም ሀገር። ግብጽም እኮ ቆማለች። ሙስሊሞች አሉባት፣ ኦርቶዶክሶች አሉባት። ኢራንስም ኦርቶዶክስ አለ በነገራችን። እንደውም ኢራቅ ውስጥ ካሉት ኦርቶዶክሶች ይልቅ ኢራን ውስጥ ያሉት ኦርቶዶክሶች እኮ ይበዛል። እና አንዳንድ ጊዜ ከጽንፍ መጥፎ ምልከት መራቅ ያስፈልጋል። መጥፎ ምልከታ የጽንፍ አንዳለ የሚወጣ ምክ የሆነ ሰው እንዲጠፋ መፈለግ፣ እንዳይኖሩ መፈለግ በክርስቲያን ነገሮች የተከለከለ ነው። ሌሎች ቤተ እምነቶች እንዳይኖሩ መከልከል ራሱ ማሰብ የተከለከለ ነው። ሌሎቹ እንዲጠፉልን ማሰብ ራሱ ተገቢ አይደለም። ከእኛ የሚጠበቀው ትክክለኛውን አስተምሮ መናገር ነው። እውነታውን ለወደደ ይቀበል፣ ያልወደደ ይተው። እና ውጫዊ ፈተና ስንል የፖለቲካ አለ፣ የሚሽነሪዎች አለ፣ ሚሽነሪዎች አሉ፣ የውጭ ሰዎች ተልእኮ አለ። አሁን ብናያቸው የተሃድሶ ምናምን ቀን እኮ ሀሳብ የነሱ ሀሳብ እኮ አለ፣ የውጭ ሀሳብ። ይሄ የታወቀ ነው። የሆነ አጥበን አናስበው። እዚህ ጋር ያለ የሆነ ፓስተር የተናገረው የሆነ አይደለም፣ ሚሽነሪ ሀሳብ እቅድ አለ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንድትፈርስ ይፈለጋል። ለዚህ ደግሞ የተፈለገውን አይነቱን አጠቃሚ አጋጣሚ ይጠቀሙታል። ስለዚህ የገንዘብም አያያዝ ችግር አለብን። የቅጥር መንገዳችን የዘመን አይደለም። የአበል አካፈላችን የዘመን አይደለም። ስለዚህ አገልጋዮቹ ፈተና ውስጥ ገብቷል። ስለዚህ ዛሬ አያሌው አገልግሎት ሲጠራ ሐዋሳ ይደረደረ። ስብከቱንም ብንጠራው ስንት ትከፍሉኛላችሁ? ለምን ወጥነት ይሉ። በዛ ላይ ደግሞ የብዙ ዘማሪያን የብዙ ሰባኪያን መተዳደሪያቸው ጉባኤ ሆነ። መጋቢያ እንዲሸጡ አለማየሁ እንዳሉት አንድ ጊዜ እኮ የሚገባው ወይ የሐምሌ ወይ ደግሞ የታህሳስ ገብርኤል የቁልቢ ገብርኤል የአንድ ዓመት የአንድ ጊዜ ወጪው ተሰብስቦ እኮ ቢደራጅ ይሄ በዚህ ብቻ ዲፔንደብል የሆነው ሰው በዚህ ቦታ ማደራጀት ይቻላል። እና ገንዘብ ፍቅር ነው አይመጣም፣ መጥፎ ነው። የእኛ የፈተና ችግር አንዱ ምንጫችን እሱ ነው። ከዚህ መራቅ አለብን። ትዕቢት፣ ውዳሴ ከንቱ፣ ጭብጨባን መውደድ፣ ምስጋናን መውደድ በጣም አደገኛ ነው። እነዚህ ነገሮች ማራቅ ያስፈልጋል። የቤተክርስቲያን ፈተናዎች ከዚህ መነጫ ነው። በተረፈ ግን የቤተክርስቲያኗን ታሪክ በደንብ አብተን ብናቀው አሁን ያለው የቤተክርስቲያኗ ፈተና እንደ ከባድ ነገር እናስበው፣ እንደውም እንደ አጋጣሚ እንጠቀሙ። በቃ ግን የህግ ክፍሎቹ አያሌው በጣም አጽም ሰጠው። የህግ ክፍሎቹ በጣም በጣም የተዳከሙ ናቸው። ነፃ አይደሉም። አንድ ሁለት የጠንካራ አይደሉም። ተደማጭነታቸውም ይህን ያክል ነው። ስለዚህ ማንም ሰው በስነ ምግባርም ይሁን በሃይማኖት ችግርም ይሁን በምንም ይሁን የውስጥ የህግ ክፍሎቻ የለም የትግራይ የምትልበት የለም። አሁን አይታችሁም ከሆነ ቤተክርስቲያን የሆነ አደጋ ቢገጥማት የምጠይቀው የለ በቀ እንደፈለገ ይሆናል ማለት ነው። ያው እንዳያችሁ ሲሆን እንደሆነ ባለፈው ዕለት መንግስት ብድግ እያደረገ የፈለገውን ያሰራል፣ በፈለጉ ጊዜ ይፈታል። እስቲ አሁን ከታሰሩ ሰዎች አሉ፣ ያልተፈቷል። ይህንን ግን ሊቆምላት ሊከራከርላት የሚችል የተዋቀረ ግን ይህ ክፍል ግን የለም። እና የቤተክርስቲያን የፈተናዎቿ ምንጮች በእኔ በሁለት ከፍሎ ማየቱ የተሻለ ይመስለኛል። በእኔ እይታ ነው በውስጥና የውጭ ፈተናዎች ብለን ብናያቸው ጥሩ ይመስለኛል። ይቅርታ በጣም በጣም ረጅም ሰዓት ወሰድኩኝ። እግዜር ያክብርልኝ። ዘማሪም ይህ እግዚአብሔር ይስጥልን ቃለ ሕይወት ያሰማልን። በጣም ነው የማመሰግነው። በዝርዝር ነው የሄድከው። እንግዲህ ሀሳቡ ተመሳሳይ ቢሆንም ግን ከዚህ ሀሳብ ውስጥ ደግሞ ዝርዝር ነገሮች አሉ እና በሚገርም ሁኔታ የሰጠህን ከታሪክም እያጣቀስክ የገለጽክልን ራሱን የቻለ ወንጌል ነው ያዳረስክልን እና በእድሜ በጤና ይጠብቅህ ነው ማለት የሚችለው ሌላ የምለው ነገር የለም። በጣም ነው የማመሰግነው። ክበርልኝ። ሊቀ መዘምራን አሉ መሰለኝ፣ የማነ ብርሃን። አቤት፣ እንዴት ናችሁ? እንኳን አደረሳችሁ። እንኳን አብሮ አደረሰን። እንዴት ነው? ሰላም ነው? ሰላም ናቸው ወይ? እግዚአብሔር ይመስገን። እንኳን አብሮ አደረሰን። እንኳን አደረሰን ለማርያም። ሌሎችንም እንዴት ናችሁ ብያለሁ። እንኳን አደረሳችሁ በሰሙነ ሕማማት። እንኳን አብሮ እንግዲህ እንትን ነው ጥሩ ነው። ውይይት መድረካችን ጥሩ እየሄደ ነው። በዚህ መሀል ደግሞ እስቲ አጥንትን የሚያለመልመውን ያሬዳዊ ዜማ እስቲ ደግሞ ይጋብዙንና እንመለሳለን፣ ወደ ውይይታችን እንመለሳለን።
Bye.
በበደሌ በገነት ይሁንልኝ።
ተበደሉ በግራና በቀኝ አድርገው ሰቀሉ በግራና በቀኝ አድርገው ሰቀሉ ልቤን ይሰብረዋል ሁልጊዜ ሲነገር የጌታ ችንካሩ የመስቀል ነገር ልብሱን ተካፈሉ ጣጣጣሉ እስቲራሱን ያድነን የወያሉ እስቲራሱን ያድነን የወያሉ ተጠማው ቢላቸው ስቃዩ ጸንቶበት የሐሞት ቅልቅል ሆምጣጤያ መጡለት የሐሞት ቅልቅል ሆምጣጤያ መጡለት ልቤን ይሰብረዋል ሁል ጊዜ የጌታችን ካሩ የመስቀሉ ነገር ዝማሪያችን እንዲገበል ግሩም ነው። ግሩም ነው። መላእክትን ያሰማልን። በጣም እጅግ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን። እውነት ግሩም ነው። እግዚአብሔር ይባርክ፣ በእድሜ በጤና ይጠብቅ። እንግዲህ ወደ ውይይት መርሃ ግብራችን እንመለሳለን። ኦፍኮርስ ብዙ ያልተነሱ ነጥቦች እንዳሉ ፊል አድርጋለሁ። ምክንያቱም በጣም ሰፊ ነው። ችግሮች በዚህ ብቻ ምክንያት የምናነሳው አይደለም። ሰፊ ችግሮች እንዳሉ እንረዳለን። ስለዚህ ከዚህ አንጻር እስቲ ሰፊ ችግሩ ማን ወደ ለማን እድል ልስጥ? ማን ነው ለማን እድል ልስጥ? የማነ ብርሃን፣ እስቲ እሱ ከሀገር ውጭ ነው ያሉት እና በዚሁ ሀሳቦትን ኢትዮጵያ ነው እንዴ? እሺ፣ ስለዚህ ከአገልግሎት አንጻር የሚያጋጥሙት ነገር ይኖራልና እስቲ ምንድን ነው የቤተ ክርስቲያን ውስጣዊ ችግሮቿ ምንድን ነው ብለው ያስባሉ? ከዛ በኋላ ወደ ሌሎቹ ወንድሞቼ ይሄዳለሁ። እንደው ይቅር በለኝ፣ ይቅር ታርግልኝ እና እኔ እንኳን ይለፈኝ። ያመሃል ብዙ
እንትን አለብኝ እና የሚከታተለኝ ይኖራል። እሺ፣ በውስጥ መስመር ትሰጠኛለህ ዝርዝሩን፣ ችግር የለውም። እሱን የሚሰማህን፣ ምክንያቱም ያው ምንም የተደበቀ ነገር የለም፣ የአብዛኛው ችግር የሚታወቅ ስለሆነ ማለት ነው። እና ስለዚህ በውስጥ በዝርዝር ግን ትሰጠኛለህ፣ ጠብቃለሁኝ። እሺ፣ ውዳሴ ኤፍሬም፣ ውዳሴ ኤፍሬም እድሉን ልስጦት። ውዳሴ ኤፍሬም ቲዩብ አሉ። እሺ፣ ውዳሴ ኤፍሬም ቲዩብ ከሌሉ ለማን ኩኔ አለ? የአንተን በጣም እየጠበቅኩኝ ስላለው ስትወጣ እንትን ብዬ ነበረ። ለኩኔ እድሉ እንሰጣለን። መድረኩ ያንተ ነው። እሺ ወንድማችን፣ ይሰማል? ይሰማል። እግዚአብሔር ይስጥልን። እሺ፣ እኔም የተወሰነ ሀሳብ ላንሳና ውይይቱን ልሳተፍ። እንደ እግዚአብሔር መልካም ፈቃድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያ ማለት ከኦርቶዶክሳዊት ቤተክርስቲያን አንጻር የኢትዮጵያ በሚለው ኮንቴክስት ችግሯ ምንድን ነው የሚለውን ቅድም መነሻ ላይ ያነሳው ወንድማችን ሶስት አድርጎት ነበር። ከዛን ሁለተኛ ሀሳብ የሰጠው መምህር ሁለት አድርጎ ነበር። እኔ ደግሞ ወደ አንድ ነው ማወርደው። ውስጣዊ ችግራችን ብቻ ነው እኔ የማምነው ማለት ነው። የውጫዊውን ችግር ወይ የምትከብርበት ወይ በብቃት ልክ የምትከብርበት ወይ በብቃት ልክ በስንፍና ልክ የምትወድቅበት መፈተኛ ፈተና ነው እንጂ እንደ ችግር አልቆጥረውም። ይህ አሁን ከፕሮቴስታንቱ ከአክራሪ እስልምና ከፖለቲካው ሳይድ ምናምን የሚመጡት ነገሮች ከበረታ የምታልፈው ከሰነፍክ የምትወድቅባቸው የመፈተኛ ወይ የመክበሪያ ወይም የመውደቂያ ምክንያቶች ናቸው እንጂ በራሳቸው ችግር ነው ብዬ አልቀበላቸውም፣ ብዙን ጊዜ አላስባቸውም። እና በጣም የኛ ግግር ያለው የቤተ ክርስቲያን ትልቁ ግግር ያለው ችግር የሚመነጨውም የተመሰረተውም እዚሁ ራሳችን ውስጣችን ውስጥ ባለው ይሄ መዋቅራዊም ልትለው ትችላለ፣ ተናጥላዊ የሆነ የምእመን ችግርም ልትለው ትችላለ። ከእናት አባቶች አንጻር የምታነሳቸው ችግሮችም ሊሆን ይችላል፣ ከቤተ ክህነት መዋቅር የምታነሳቸው ችግሮች ሊሆን ይችላል። የነዛ ሁሉ ጥርቅም ነው። አሁን አንዳንዴ ይጨንቀኛል ብን ሳስበው ማን ቤተ ክርስቲያንን ሴብ ሊያደርጋት ይችላል? እስኪ ዝም ብለን ሁላችንም አሁን እዚህ ተሳታፊ የሆን ታዳሚ የሆን ምእመናንም ቤተ ክርስቲያንን ማን ሴቭ ሊያደርግ ይችላል? ይሄ ዓለማዊ ምድር ላይ ባለው ፈተና ከዛ ፈተና ማን ሴቭ ሊያደርጋት ይችላል? ማን ሊያድናት ይችላል ብለን ስናስብ በእርግጠኝነት በራሳችን ጭንቅላት ውስጥ ማንም አይመጣም። ጠቅላይ ቤተ ክህነትም አይመጣም፣ ምእመኑም አይመጣም፣ ፌስቡከሩም አይመጣም፣ ቲክቶኩም አይመጣም። ማንም ሴቭ የማድረግ እድል የለውም። ሴቭ የማድረግ እድል ብቻ አይደለም፣ ሴቭ የማድረግ ብቃትም የለውም፣ ዝግጁነቱም የለውም። አሁን የተበታተነ ልክ የሆነ በረት ውስጥ አውሬ ሲገባ ደመነፍሳዊ በሆነ ራስን ለማትረፍ በሚደረግ እንቅስቃሴ ውስጥ በጎች እንደሚበተኑት አይነት እንቅስቃሴ ውስጥ ነን ያለ ነው። ስለዚህ በጣም ያስጨንቃል። ይሄ ሁሉ ነገር የመጣው ከምን አንጻር ነው? የውስጥ ችግሮቻችን። ይሄ አይሁድ ክርስቶስን ለመስቀል 3 ዓመት ከ6 ወር በራሳቸው ብቃት ሞከሩ፣ ማግኘት አልቻሉም። በይሁዳ በኩል ሲመጡ በጣም ቀለላቸው። አይ ውስጣዊ ችግሮቻችን ቶሎ ጠልፎ ለመጣት እኚህ ውጫዊ የምንላቸው ሳይዶች የተሻለ ብቃት ካለን ልንከብርባቸው እድል የሚሰጡን ነገሮች ናቸው። ብቃት ከሌለን ደግሞ ልንወድቅባቸው እንደ ምክንያት የሚቆጠሩ ናቸው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሉ በሙሉ ማለት ነው፣ ኦሎሞስት ሙሉ በሙሉ ማለት በሚቻል ደረጃ ከውስጥ በሚመነጭ ችግር ነው እየተጠላለፍን እየወደቅንም መከራ ውስጥም እየገባን ያለ ነው ማለት ነው። ባሌ መድኃኔዓለም ያለ ምእመንና ቦሌ መድኃኔዓለም ያለ ምእመንን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር ምንድን ነው ብለህ ተመሳሳይ አጀንዳ ብትሰጣቸው የሚያወሩት የተለያየ ነገር ነው። ለምን እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ችግር ሜዥር ማደርገው እኔ በማመልክበት አንድ አጥቢያ
ሰላም ነው። ድንጋይ ሲወረወርበት ችግር ውስጥ እንዳለው፣ ድንጋይ ካልተወረወረ የሆነ በጣም ፋራወ የሆነበት ኤሪያ ላይ ችግር ሲፈጠር ምንም ያና ብዬ እንደ ሁለተኛና እንደ ሶስተኛ ገለልተኛ አካል የምመለከትበት ወይም ራሴን ባይተዋር አድርጌ የምመለከትበት አይነት ሜንታሊቲ ኢቭን ኢፍ ተገንብተናል። ስለዚህ አሁን እዚህ የምናወራቸው ምናልባት የተነሱ ሀሳቦች ላይ ወለጋ ውስጥ ያሉ ወይም እዚህ ደቡብ አካባቢ ወላይታ በጣም ጥቅጥቅ ባለ ኮንሰርቫቲቭ የሆኑ ፕሮቴስታንት ሰዎች ባሉበት አካባቢ መከራን የሚሸከሙ ምዕመናት ቢሰሙ ቅንጦት ነው ቢመስላቸው፣ አሁን ቤተ ክህነቱንም ለማረም ክብረ ክህነትንም ወደ ነበረበት ሪከቨር ለማድረግ ይሄ የተባሉትም ንዋያተ ቅድሳት ሌሎች ነገሮችንም ወደ ቀደመው ክብራቸውና ወደ ቀደመው ስርዓታቸው ለመመለስ ባይዘወይ መኖር ይጠበቅብናል። ማለት በህይወት መኖር ይጠበቅብናል። አሁን እኔ ብዙን ጊዜ እርስ ተደርጎ ሲወያ እዛ ነገር ላይ ነው ብቻ ነው ፎከስ ማድረግ የሚፈልገው። ካልኖርኩኝ እኔ መቁረብ አልችልም። ካልኖርኩኝ ወንጌል አልሰማም። ካልኖርኩኝ የቤተ ክህነትን ችግር እንዲስተካከል ሀሳብ መስጠት አልችልም። አሁን በመኖር ባለመኖር ህልውና ውስጥ ናት ቤተክርስቲያን ያለችው። በስደት ዘመኗ ውስጥ ነው ያለችው። በስደት ዘመን ማለት በነገራችን ላይ በጣም አቅልና እንመልከተው፣ እስጢፋኖስ የተወገረበት ዘመን ነው ስደት ማለት። ቤተክርስቲያን የተሰደደችበት ዘመን ማለት ያ ዘመን ነው። ስለዚህ ይሄ ምንድን ነው መኖራችን ላይ ከጸናን እኮ የግራኝ መሐመድ ወረራ ሲመጣ 10% አፕሮክሲሜትሊ እስከ 10% የሚደርሱ ምዕመናን እስኪቀሩ ድረስ ተጨፍጭፈዋል። ያኛ 10%ቹ ስላሉ ነው ሪከቨር ተደርገው ቤተክርስቲያን ኢትዮጵያ ውስጥ እንድትጸና የተደረገ። መኖራችን አሁን መኖራችን ላይ ዋስትና እያጣን ነው። ገባክ? ይሄ ሌሎች ሰከንደሪ የሆኑ ነገሮች ናቸው። ከአስተምሮትም አንጻር፣ ከቤተ ክህነትም የመልካም አስተዳደር ችግር አንጻር፣ ሌሎች እነዚህ ሁለት እኔ መኖር አለብኝ። እኔ ለመቁረብ መኖር አለብኝ፣ ለመሳለም መኖር አለብኝ፣ ወንጌል ለመስማት መኖር አለብኝ። እነዚህ ሁሉ ችግሮች የሚመነጩት ከራሳችን በቃ አንድ መዋተዋዶ ላይ አንድ ደስ የሚለኝ አንድ ፕሮቨርብ ነበር፣ ላልተለመዱ ችግሮች ያልተለመዱ መፍትሄዎች የሚባሉ። ለምን ችግሮቻችን ጋር እንኳን ማች አላደረግም። ቤተ ክርስቲያንን ምን አይነት ችግር ውስጥ እንዳለች እንኳን ልንረዳት አይደለም ልናቅ አልቻልም። ስለዚህ ለማናቀው ችግር ነው መፍትሄ እየሰጠን ያለ ነው። ገባ? ለማናቀው ችግር እንኳን እኛ አይደለም እንደዚህ አሁን ትንሽ ሰብሰብ ብለን የምንወያዩ ሰዎች አለ። ቅዱስ ሲኖዶስ በቅዱስ ሲኖዶስ ደረጃ ለሚወያይባቸው አጀንዳዎች አሁን ምናልባት ካስታወስካቸው ከ2010 ጀምሮ የተወሰኑ የመጡ ሜጋ ፕሮጀክቶች ነበሩ። በቅዱስ ሲኖዶስ ሆስፒታል ምናምን እየተባለ የመጣው የቱ ጋ ነው ብለህ ቼክ ብታደርግ ይወያያል ያልፏል ይወያያል። ይሄ እቺ የጉባኤዋን ቀን ለማክበር ያክል ብቻ የሚሰበሰብ ይመስለኛል። ስለዚህ ሁሉም ነገሮች እየመነጩ ያሉት ከኛ ከውስጣችን፣ ውስጣችንን ሳናጸዳ ውስጣችንን ስርዓት ሳናስይዘው ውጫዊውን እንደ ፈተናው ቁጥር በቃ ኦሎሞስት የተጋለጠን ሰዎች ስለሆነ ውጭ ወጥተ አንተ ራቁትን ሆነ ውጭ ከቤት ውጭ ወጥተ ራቁትን ቆመክ በረደኝ ማለት ብርዱን ማሳበባችን ራቁት ከሆንክ ብርድ አታክ ያደርጋል። ለብሰ ወጥተክ ከበረደክ ነው ብርዱ ዛሬ በጣም ከብዷል የምትለው። ራቁትን ወጥተክ ብርድ ቢያጠቃክ ብርዱ ላይ ብለን ማድረጋችን። ስለዚህ ጥቅል በጣም ሰፊው ችግራችን ቅድም እንደተነሳው ከውስጥ ከራሳችን የሚመነጩ ናቸው። በጣም ከራሳችን የሚመነጩ ናቸው። አገልጋይ ሳይሆን ሰራተኛ ነው በብዛት እየፈራ ያለው። እኛ ቤተክርስቲያን ውስጥ አገልጋዮች ሳይሆን ሰራተኞች ናቸው በብዛት እየፈሩ። ሁሉንም አገልግሎቶች ኢንተርምስ ኦፍ ፋይናንሻል በጣም ይተረጎማሉ፣ ይመዘናሉ። ስለዚህ አገልጋይ እያጣን ነው። ስፔሻሊ እኔ አሁን አንድ የሆነች እንትንን ምንድን ነው አንድ የሆነች ሁናቴን መነሻ ላድርግና ይሄ በቅርብ አሁን ጋሞጎፋ ሀገረ ስብከት ውባ ደብረ ፀሐይ ላይ አንድ የፌዴራል ወታደር ያደገበት ደብር ስትመረቅ የተኮሰው እንትን ነበር እና በጣም ነው ማለት እዛ ኤሪያ ላይ እኔ ያው ብዙን ጊዜ ፌስቡክ ላይ ነው የማገለግለው። እዚህ የቲክቶኩን ፕላትፎርም ብዙም አልገባበትም አላውቀውም። እና ወደዚህ ዝም ብዬ ሪቪው ለማድረግ ስመጣ ኢቭን ኢፍ እኛ የሆኑ ሰዎች ሁሉ ሊያጠቁት ይሞክራሉ። የሆነ እንደዚህ ትክክል ደቡብ ላይ ምን እንዳለ እኮ ነው ያውቃል ማለት ውጭ የሆነ ነገሮችን መታዘብ እና የኖርክ መታዘብ ይለያያል። አሁን አንዳንዴ ባላንስ ለመምሰል የሆነ ነገሮችን ለማድረግ የምንሄድባቸው ርቀቶች አሉ። እነዚህ እንዴት ያክል ከውስጣችን የመነጩ ችግሮች
ሆነው ቤተ ክርስቲያንን እየገዘገዙ ጥግ እንደሚያስዙ ብዙዎች አንረዳም። አንደኛ ማለት ነው። ሁለተኛ አሁን አገልግሎታችንን እንኳን እስኪ ዝም ብለን ዳሰሳዊ ጥናት ብንሰራ የትኛውን ህዝብ ሊያተርፍ ነው? አሁን ቲክቶክ ላይ በጣም ጎበዝ ጎበዝ ልጆች እየተገለጡ ነው። ይሄ የብሮድካስት ሚዲያው አገልግሎት አሉ፣ ጉባኤ ቤት ተብለው እየፈሩ ያሉ ሊቃውንት አሉ። እንግዲህ አስበዋል፣ ወደ 80% ሰው 80ው ሰው ገጠር ነው የሚኖረው። ይህን በጣም እኔ ማለት ዝም ብለ አንዳንድ ሪአክትን ማድረግ አንድ በጎ ነገር ነው። የሆነ ሰው ሲበርደው ልብስ መፈለግ፣ ከተቀመጠ ለመራመድ ከፈለገ መነሳት ሪያክሽን። እኛ ጋር ለችግሮች እንኳን ሪያክሽን የለው። እንኳን ወደ ችግሮችን ለመቅረፍ ወደ ተግባር ለመግባት ያክል አንድ ለእናቱ የሆነ ማህበረ ቅዱሳን አለ፣ ይንከባለል። እዚህም እዛም እየሄደ የሚንከባለልበት የሚንከባለል የአገልግሎት ማህበር አለ፣ ማህበረ ቅዱሳን። ስለዚህ አብዛኛው ነገር ከሊቃነ እኔ በተለያዩ አጋጣሚዎች አገልግሎት ከሊቃነ ጳጳሳቱ ጋር ያገናኛል እና የእነሱን አሁን እንደዚህ በስም መጥቀሱ ምንም አያስፈል የእነሱን አቲቱድ አገልግሎት ላይ ምን እንደሚመስል እንዴ። ዘረኝነት እኮ ከዓለም ይልቅ እኛ ቤት እኮ ነው በጣም ደድሮ ያለው። ፖለቲካው እኮ ከዚህ ከዓለም ይልቅ እንዴ። ምን ብልጽግና ክፉ ነው እኛ ቤት ያለው ፖለቲካ እኮ ምን ብልጽግናን እኮ የብልጽግና አያት የሆነ ፖለቲካ እኮ እኛ ቤት ውስጥ ምን እዚህ ሌሎች ዓለም ላይ የምንመለከታቸው ዘረኞች ምን ያክል ክፉ ናቸው? እኛ ቤት እኮ የዘረኝነትን ጥግ ትመለከታለን። በጣም የዘረኝነትን ጥግ ትመለከታለን። ስለዚህ አሁን ልምር ነው ይሄ ሽንት ቤት ውስጥ የቆየ ሰው ከተወሰነ ደቂቃ በኋላ የሽንት ቤቱ ጠረን ኖርማል ይመስሏል። ይሄ በቃ ግማት የሌለው ነገር ይመስሏል። እና ልምድ ነው፣ ችግሩንም ልምድ ነው። ራሳችን ላመነጨነው ችግርም ልምዱንም ወስደንበት ቤተክርስቲያኗን በቃ እንደውም አንዳንዴ ሳስበው እንደ አክሲዮን ሁሉ የሚመለከታት ብዙ አገልጋይ እንዳለ በጣም እርግጠኛ ነው። በቃ የሆነ እያለባት የሚኖር አይነት ነገር ማለት ነው። እየተመረጠ ነው አገልግሎት ራሱ የብፌ ላይ ምግብ ነው እየተመረጠ ከመንግስት ጋር ማያጋጭ የሆነ ቦታ አይነካ የሆነ እንዲህ ምናምን አለ። በቃ የሆነ ልትናገረው ማትችለው በጣም ውስብስብ የሆነ ራሳችን ከራሳችን አመንጭተን እንድንጠለፍ እንድንወድቅ ምክንያት የሆኑ በጣም ብዙ ሰፊ ችግሮች አሉ። የውጭው ፈተና ነው፣ ችግር አይደለም። ለእኔ ፈተና ነው። ፈተና እግዜሩ ይፈትንሃል። በቃ ከተሻልክ ትከብርበታለህ በዛ ፈተና፣ ካልተሻልክ ትወድቃለህ። በቃ ሰነፍ ሆነ ትወድቃለህ። የውጭው ፈተና ነው። ችግር ከተባለ ችግር ተብሎ ሊጠቀስ የሚገባው የኛው የውስጣችን እንትን ብዙን ጊዜ አሁን እየተነሳ ነው የቋንቋ አገልግሎት ምናምን ምናምን እየተባለ ይሄ የኦሮሚያው እንቅስቃሴ ከተነሳ በኋላ የቋንቋ መምሪያ ሁሉ ምናምን እየተነሳ ነው። የኦሮሚያው እንቅስቃሴ ከተነሳ 1 ዓመት ከምናምን ነው እንግዲህ ስንት ወንድሞች እህቶች መስዋዕትነት የከፈሉ ናቸው። እና የቋንቋ አገልግሎት በ1 ዓመት ውስጥ የቱጋ ስቴፕ ሄዷል ምናምን ብለ ብትመለከት ወደዚህ ተቀብሯል ማለት ቁልቁል ተቀብሯል። አየ የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን አንድ ታሪክ አላት። የታድሶቹና ይሄ ናቲቭ ኦርቶዶክስ ተዋህዶ ቤተክርስቲያን እንደው እንስማማ በሚል አይነት ሂደት ውስጥ 1959 ላይ ስምምነት ብለው በአንድ መቅደስ ውስጥ እናምልክ ብለው መጡ። እናምልክ ብለው ከመጡ በኋላ 24 ዓመት ነው የቆዩት። 1973 ላይ እንደገና ነው ዳይቮርስ ያደርገው ያገንኙነት። ለምን? በቃ ትክክለኛ በሆነ መሰረት ላይ የተቀመጠ እንትን አይደለም፣ ግንኙነት አልነበረም። አሁን ይሄ የወሊሶን ህገወጥ ሹመት ለቋንቋ አገልግሎት ጠቅላይ ቤተ ክህነት እሰጣለሁ ብሎ ያነሳው ሪአክሽን ስመለከት ልክ ከዛኛው ታሪክ ጋር ያመሳስለኛል። የሆነ ቦታ ላይ ድጋሚ ተቆርጦ ዋጋ የሚያስከፍለን ህገወጥ የሆነ ያልተቀደሰ ጋብቻ አይነት ነገር ተደርጎ ነው እኔ የምመለከተው። እና እኔ ከኦረንታል እህት አብያተ ክርስቲያናት መካከል በጣም ሞዴል አብያተ ክርስቲያን ናት ብዬ ወይም ሞዴል ቤተ ክርስቲያን ናት ብዬ መወስደው የህንድን ነው። ይህን በጣም የሚገርመኝ እኔ አሁን ያለሁበት ሀገረ ስብከት ጋምጎፍ ሀገረ ስብከት ነው። አሁን በአዲሱ መዋቅር ጋሞና አካባቢ ዞኖች ሀገረ ስብከት የሚል ነው። እና የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን ኦልሞስት ከ1% ወርዳል፣ 0.2 ምናምን ነው ህዝቧ። እና ወደ 2.5 ሚሊዮን ምዕመን ነው ያላት። እና 2.5 ሚሊዮን ምዕመናንን ለማስተዳደር 30 ሊቃነ ጳጳሳት 30 ሀገረ ስብከት አላት። ሆኖም ውስጥ ከመቶ ሺህ በላነሰ ምእመን አንድ ሊቀ ጳጳስና አንድ የሀገረ ስብከት መዋቅር ትፈቅዳለች የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን። በዚህ ስሌት ብቻ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን 50 ሚሊዮን ምእመናን ብንል 600 ሀገረ ስብከት ነው የሚኖረን። ለምን መዋቅርንም
ክህነትንም ህዝብን ለመጠቀም ትጠቅማለች። ህዝብን ለመጠበቅ፣ ምእመኑን ለመጠበቅ የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን ሰፊ ርቀት ሄዳለች። ከዛ በኋላ እንግዲህ የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን ራሷን ሪከቨር ለማድረግ 1876 ላይ ነው የተነሳችው። የዛሬ 150 ምናምን ዓመት ነው። በቃ እንደ ሪፎርሜሽን ሴቭ ለማድረግ ራሷን ለማዳን እንግዲህ የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን እናውቃለን። ቅዱስ ቶማስ፣ ሐዋርያው ቶማስ ቆዳው ተገፎ ከስጋው ላይ ተገፎ ይሄ ምንድን ነው ቃልቻ ተሰርቶለት ያን ቃልቻ ተሸክሞ እንዲሄድ ተደርጎ ሰማዕትነት የተቀበለበት በደም ይሄ ምንድን ነው ከክርስቶስ ደም በተጨማሪ ቅዱስ ቶማስ በደም የመሰከረላት ቤተክርስቲያን። ያቺ ቤተክርስቲያን የዛሬ 150 ዓመት ነው ከእንቅልፏ የነቃችው። ዘግይታ ስለነቃች በጣም ይሄ ታምራዊ የምትለው ሪከቨሪ አላመት። እኛ ስቲል እስካሁን ድረስ እንቅልፋችን እንደው ተኝተናልም አይባልም፣ ላለመንቃት ሁሉ ተማምለን ማለት። መተኛት አንድ ነገር ነው፣ ላለመንቃት መማማል ደግሞ ሌላ ነገር። ስለዚህ ከውስጥ የሚመጥ ሊቃነ ጳጳሳቱን ድንገት እኔ አሁን እዚህ ቲክቶክ ላይ ያለው ምእመን የሚሰማው እንዳይሰናከል በጣም እፈራለሁ ከንግግር አንጻር። ለምን እኔ ማቀውን አውቀዋለሁ፣ እዚህ ባወራ ደግሞ የሆነ የሚሰናከል ሰው አይጠፋም ብዬ ስለማስብ ሪአክት የሚያደርጉት ለቤተ ክርስቲያን ችግር ሪአክት የሚያደርጉት ሚንስ ሂደት በጣም ያስፈራሃል። ተሳስተህ አገልግሎት ውስጥ የገባ ሁሉ ይመስላል፣ ወይ አንተ የተሳሳት ሁሉ ይመስላል። ማሰብ ስህተት እንደሆነ ሁሉ ልትገምት ትችላለህ። እዚህ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከጠቅላይ ቤተ ክህነት ጀምሮ ቃለ ዓዋዲውን እንኳን እንደውም አዩዚ ስላለ ሪከመንድ ምላል ቃለ ዓዋዲውን እስኪ በደንብ ፈተሹ። አሁን ራሱ ቤተክርስቲያን የምትተዳደርበት ቃለ ዓዋዲ ከዓለም ተራ የድርጅት ሰነድ እኮ ያነሰ የማኔጅመንት ሲስተም ነው። ጸሐፊን ገንዘባዥ አድርጎ ካህናት በቃ ለአንድ ቤተክርስቲያን ለአንድ አብያተ ክርስቲያን ስፔሻል ሰው ነው ብላ ተብሎ የተመደበ አካልን ይዞ የመጣ የአስተዳደር ሰነድ ነው። እሱንም እስኪ ትንሽ በተወሰነ መልኩ በጣም ይገርመኛል ሁሌ ስመለከተው፣ በምን እንዴት ረቆ እንዴት ታስቦ ነው ይሄ ነገር የተፈራው ብዬ አስባለሁ። እና የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን ነው እኔ ብዙን ጊዜ ሞዴል አድርጌ የሚወስደው ማለት ነው። እንግዲህ አስበዋል የህንድ ኦርቶዶክስ ተዋህዶ ቤተክርስቲያን ቀኖና ሲኖዶስን ለቀኖና ስርዓት ብቻ ነው የምትጠቀመው። ለማኔጅመንት የካህናትና ምዕመናን ፓርላማም ይባላል፣ ፓርላመንተሪ ስርዓት አላት። ከእያንዳንዱ ቤተክርስቲያን ሁለት ምዕመንና አንድ አገልጋይ ካህን የሚወከልበት የህንድ ኦርቶዶክስ ተዋህዶ ቤተክርስቲያንን እጣ ፈንታ የሚወስኑ ተሰብሳቢዎች ያሉበት ፓርላመንተሪ ስርዓት ፈጥራ ነው ቤተክርስቲያኗን ማኔጅ እያደረገ ቅዱስ ሲኖዶስን ሄሎ አላችሁ ወይስ እኔ ጋር? እኛ ጋር በቃ መልካም። እሺ ሲመለስ ማጠቃለያ ላይ እንትን እንለዋለን። ምንድነው ሀሳቡን እንትን እንድትረዱኝ ይፈልጋለሁ። ወይም ባይዘ ወይ ሀሳባችን በዋነኛነት ችግሮችን ዝርዝር ሀተታዎቹ ወይም ምክንያት ማመሳጠሩ ምኑ እንዳለ ሆኖ ግን ዋናው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁናዊ ወይም ወቅታዊ ችግሮቿ ምንድን ናቸው የሚሉት ላይ በጣም ትኩረት እንድታደርጉ ፈልጋለሁኝ። ችግሮቹን ስናይ ነው ወደ መፍትሄ መሄድ የምንችለው እና ስለዚህ ወንድም አለም ዘማርያምም በተደጋጋሚ ልኬለታለሁኝ ሊገባልኝ አልቻለም። ወይም ሪኩዌስት ላክልኝ ኪሩዬ ተቀበለው፣ አንተ ኢንቫይት አድርጌዋለሁ እንትን ሊለኝ አልቻለም። ሌሎችም አጋጣሚ ኔትወርኩ ያወረዳቸው መሰለኝ ተዋህዶ ኢትዮጵያም ነበር። ቀጣይ እስቲ እናስገባው ወይም እሺ ተዋህዶ ኢትዮጵያ እስቲ ለአንተ እድሉን ልስጥ። ኩኔም ካለህ ሪኩዌስት ላክልኝ። ኩኔ ተዋህዶ ለአንተ እድሉን ልስጥ። ከዚያ ኋላ መምህር እንዱሽ ሀሳብን ትሰጠናለህ። ግን አሁን ከዚህ በኋላ ሰዓት ገደብ ልሰጣችሁ ነው፣ ሰዓቱም እየሄደ ስለሆነ በተቻለ መጠን በሶስት ደቂቃ ከሶስት ማክሲማም ከአምስት ደቂቃ ባልመለጠ ሀሳባችሁን አጠቃሉልን። እሺ ተዋህዶ ኢትዮጵያ። እሺ ወንድሜ እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ።
ሰላም አብ፣ ሰላም ወልድ፣ ሰላም መንፈስ ቅዱስ ከሁላችሁ እዚህ ካላችሁ ወንድመቶቼ ጋር አባት እናቶቼ ጋር ይሁን። እንግዲህ ለማፍጠን ሞክራለሁ። በጣም ታግሼ ጠብቄ ያው ሰዓት ይኖረኛል ብዬ ነበረ። ገደብ ከመጣ እንግዲህ ዋና አንኳር አንኳር የሆን ፈጠን ፈጠን ብዬ ለመናገር ልሞክር። እንግዲህ ሁላችንም እዚህ ያሰባሰበን አንደኛው ነገር ምንድን ነው? በሃይማኖታችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዳችም ድርድር የሌለን ብቸኛ የእውነት መንገድ የመንግስተ ሰማያት የመውረሻ ብቸኛዋ መንገድ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት የሚል አቋም ይዘን ነው እንግዲህ ያለ ነው ብዬ የማስበው ነውም ደግሞ በእኔ ደረጃ ማለት ነው። ከዛ ውጭ ግን አሁን ምንድነው ችግራችን ምንድን ነው የሚለውን በተለያየ መልኩ ሊገለጽ ይችላል። እኔ ደግሞ የያዝኩት በሶስት አድርጌ ነው የያዝኩት፣ ቤተ ምልክናው፣ ቤተ ክህነቱ እና ቤተ ህዝቡ ብለን በሶስት ከፍለን ችግሮቻችን በእነዚህ ያጠነጥናል ብዬ አስባለሁ። የውጭውን አንደኛው ቤተ ምልክና የምንለው ይሄ የአስተዳደር የመንግስት አስተዳደር ያለውን እሱ ለጊዜው ልዝለለው። እግዚአብሔር እንዳለመታደል ሆኖ ነው እንጂ በጉባኤ ኒቅያም በቁስጥንጤንያም በጉባኤ ኤፌሶንም እንግዲህ ስናይ በመጀመሪያው ጉባኤ ንጉስ ቆስጠንጢኖስ፣ በሁለተኛው ንጉስ ቴዎዶሲዮስ አንደኛ፣ በሶስተኛውም ደግሞ ንጉስ ቴዎዶሲዮስ ሁለተኛ የቤተ ክርስቲያን አንድነት እንዲጠበቅ ጉባኤ ተሰርቶ እንዲወያዩ እያደረገ መናፍቃን ከሃዲያን ከውስጧ እንዲነቀሉ እንዲወጡ ያደርጉ ነበረ። እንዳለመታደል ሆኖ የውጭው እንግዲህ አንዱ ፈተናችን ቤተክርስቲያን አንድ ከማድረግ ይልቅ ቤተክርስቲያንን የሚከፋፍል በዘርና በተለያየ ጥቅማ ጥቅም እንዲሁም ካድሬዎቹን እያስገባ ቤተክርስቲያኒቱን አደጋ ውስጥ የሚጥል ሆነና እንግዲህ እሱን ለመድኃኒዓለም እንስጠው። ወደ ሁለተኛው ግን ዋናው የምንለው የውስጣችን ችግር ብለን የምናስበው ቤተ ክህነቱና ቤተ ህዝቡ ነው። ቤተ ህዝቡ ምን አደረገ የሚል እይታ ሊኖር ይችላል። ቤተ ህዝቡ አንደኛ በእውነትና ለእውነት ያለመቆም ችግር ይታይበታል። ይሄ ማለት ምንድን ነው? አባ ከሌ ቢከፋቸውስ፣ ይሄ ግሩፕ ቢከፋውስ፣ እንደዚህ ቢሆንስ የሚል እይታ ውስጥ እየገባ ህገ ቤተ ክርስቲያንን ያለማስጠበቅ ችግር ይታያል ብዬ አስባለሁ። አንደኛው ችግር። ሌላ አባቶቹንና መምህራኑን አለመለየቱ፣ አጥማቂ ከሌ መጣ በዚህ፣ ባህታዊ ከሌ መጣ በዚህ እያለ እየተከተለ የግሩፕ የሰዎች ደጋፊ እንጂ የመድኃኔዓለም ደጋፊ ከክርስቶስ ጋር ግንዴ ክርስቶስ ነው ብሎ እውነትን ይዞ ያለመቆም ችግርና የተለያዩ እንግዲህ የእልልታ ሰራዊት የመሆን አይነት መንፈስ ይታይብናል። የአንዱ ግሩፕ ጠባቂ የመሆን አይነት ችግር ይታይብናል፣ ለእውነት ከመቆም ይልቅ ማለት ነው። ሌላ አንድነት አለመኖር ነው። አንድነት አለመኖሩ ማና መጣው የሚለውን ቅድም ወንድማችን ዘማርያም እግዚአብሔር ይስጠው፣ ይሄ እየተዋረደ የመጣም ችግር ነው ብዬ አስባለሁ። ከብዙ ዓመታት በፊት ጀምሮ እንግዲህ ሚስዮናውያን ስምጡ ታስታውሳላችሁ፣ በተለያየ በዮዲት ጉዲትም በግራኝ አህመድ በተለያዩ ምክንያቶች የመጡ አንድነታችንን የሚሸረሽሩ ነገሮች በየጊዜው ተከስተዋል። አሁን ተመልከቱ፣ ከክርስቶስ በላይ ዘሩን የሚያስቀድም የተዋህዶ ልጅ ስንቱ ነው? ከክርስቶስ በላይ ዘረኝነትን ያስቀደመ ስንቱ ነው? ከክርስቶስ በላይ ጥቅምን ያስቀደመ ስንቱ ነው ያለው? ስለዚህ ይሄ አንድነት እንዳይኖረን በአንድ ብንሆን 60 ሚሊዮን እና ከዛ በላይ የሆነ ኦርቶዶክሳዊ መንግስት እናቋቋም እኮ መብት ነበረው። ራሽያ ኦርቶዶክስ ለምንድን ነው ኦርቶዶክስ ብሔራዊ ሃይማኖቷ ያደረገችው? ለምንድን ነው ሌሎች ይጥፉ ማለት አይደለም። ወንድማችን ዘማርያም እንዳለው ሌላው በቃ መብቱ ነው፣ ማን ድንጋይ የሚያምልክ ፀሐይ የሚያምልክ። ነገር ግን 60 ሚሊዮን እና ከዛ በላይ ኦርቶዶክሳዊ ያለባት ሀገር እንዴት ነው ሃይማኖቷን ማስጠበቅ ያቃታት? በቅርብ ጊዜ የመጡ ግሩፖችን 250 ወይ 300 ሆኖ ተደራጅተው ከነሱ እኩል እንድትቆጠር ያደረጋት አንድነታችን ሉዝ በማድረጋችን ምክንያት ነው ብዬ አስባለሁ። ምክንያቱም የከፋፈለን አካል አለ። ያንን መከፋፈል እንግዲህ እንዴት ይጠፋል የሚለውን መፍትሄው የሚለው ቆይተን ስለምናይ ነው ወንድሜ ዝም ያልኩት። እንዲሁ ቶሎ ቶሎ ለማለት ያክል በካህናት ደረጃ ቤተ ክህነቱስ ምን አደረገ የሚል እይታ ደግሞ ስንመለከት ሴም ቲንግ በምእመናኑ ላይ የምናየው ነጸብራቅ ማን ላይ እናያለን? ቤተ ክህነት ላይ እንመለከታለን። ለፖለቲካ፣ ለዘር፣ ለጥቅም የማደር ጉዳይ፣ ለእነዚህ የመገዛት ጉዳይ ክርስቶስን በአጠቃላይ በሙሉ ሽጠውታል ብዬ አስባለሁ። ይቅርታ አድርጉልኝ፣ እኔ ክህነትን ከመጥላት አይደለም ይህንን የምናገረው። እውነቱን እውነት፣ ውሸትን ውሸት ብለን ቤተ ክህነታችን፣ ቤተ ክርስቲያናችን በራሳችን ያለውን ችግር ግልጽ አድርገን መወያየት ስላለብን እንጂ ያለ ክህነት ድህነት የለም። ያለ አፖስቶሊክ ሰክሴሽን እነዚህ አባቶች ከሌሉ ስጋው ደግሞ መቀበል ሚስጥራትን መፈጸም የለም። ካህን ክቡር ነው። ከዓለማውያን ነገስታት ይልቅ ለካህኑ እጅግ ክብር እንደሚገባው ሰማያዊ ስልጣን እንደሆነ ሁሉም ሰው ያምናል። እኔም እንደዛው አምናለሁ። ነገር ግን ምንድን ያለው ከተባለ አሁን ያልኳችሁ ችግሮች አሉ። ከዛ ደግሞ በተለያየ የምንፍቅናም ሆነ የክፍተት የህጸጽም በዝሙትም እኮ የተገኘም ቢሆን ቀኖና ሐዋርያት ወይም ቀኖና ቤተክርስቲያን በዝሙትም በስርቆትም ይገኝ በመንፍቅና የሚገኝ ቅጣት ይሰጠዋል።
ክህነት እስከማሻር ድረስ ነው አይደል የቤተክርስቲያናችን ስርዓት ያለው? ይህንን የሚያስፈጽም አካል አለመኖር እና ይህንን ጠንክሮ የሚይዝ አካል አለመኖር ለቤተ ክርስቲያኒቱ ችግር፣ ለተዋህዶ ሃይማኖታችን ችግር መስፋፋት እጅጉን አስተዋጽኦ አድርጓል ብዬ አስባለሁ። ሌላ በካህናት ዙሪያ ወይ በቤተ ክህነቱ ወይም ደግሞ በዚህ በአስተዳደራዊ መዋቅሩ የሚገኙ ህጸጾች ወይ ሃይማኖታዊ እንትኖች ልክ እንደ ንስጥሮስ፣ እንደ መቅደኒዎስ፣ እንደቀድሞው የነበሩ መናፍቃን ቶሎ ቶሎ በየጊዜው መመንጠር አለመቻሉ በእንቁላሉ በጠጣሽኝ አይነት ቢሆን ኖሮ ጥሩ ነበረ። እያደገ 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 የመጣ አሁን ጭራሽ ወደ ዘረኝነት ሲኖዶስን ወደ መክፈፈል ነው የሄደው። በቶሎ በቶሎ ግን በመንፈቅና የተገኘው ዘረኝነት የተገኘ ቢወገድ ኑሮ ወይም ደግሞ ቀኖና ስርዓት ቢሰጠው ይሄ ቅጣቱ ቢሰጠው ኑሮ እንደዚህ አይነቱ ጥንቅጥ ውስጥ አንገባም ብዬ አስባለሁ። ሌላ በቤተ ክርስቲያናችን ለሚደርሱ ማንኛውም መከራዎች ከጅጅጋ ታስታውሱ ከሆነ ከመጀመሪያ ጅጅጋ ድረሱልን ሲሉ ምእመናን በቡድን ሲደፈሩ፣ በቡድን ቤተክርስቲያን ስትቃጠል፣ ያ ሁሉ መከራ ሲደርስባት ከዛ ጀምሮ በኦሮሚያም በቤንሻንጉልም በትግራይም አሁንም በአማራ ክልል ቤተክርስቲያን ለሚደርስባት ለእያንዳንዱ ነገር ፍትህ የለም፣ ፍትህ ሰጪ አካል የለም። በመንግስት ፍትህ የማይሰጥ ከሆነ ቤተክርስቲያን ምን ታድርግ የሚል በቤተክርስቲያን እርምጃ እስከ መውሰድ ድረስ የሆነ የተደራጀ አካል የለም። በብዙ መልኩ እኮ እርምጃ መውሰድ ይቻላል። ግፋ ካለ እኮ አባቶቻችን እንዳስተማሩን አብርሃም እኮ ነገስተ ከሎዶ ገሞሮን እስከ መዋጋት ደርሷል በእግዚአብሔር ፈቃድ። የእስራኤላውያንም እኮ ታቦተ ጽዮን ይዘው እስከ መዋጋትም ደርሷል፣ ይዋጉ ነበረ። በሀገራችንም ታቦተ ጊዮርጊስን ይዘው አባቶቻችን በአድዋ እኮ ሀገርን ለሚያጠፋ ሃይማኖትን ለሚያጠፋ ሃይማኖትን ትውፊታችን ለሚያረክስ አካል ሀገራቸውን ሃይማኖታቸውን ትውፊታቸውን ለመጠበቅ ተዋግተዋል። መዋጋት ካለብንም ቤተክርስቲያንን ለመጠበቅ እስከ መጨረሻው መሄድ ነበረብን። ያንን የሚያደርግና የሚያደራጀን አካል በመጥፋቱ ምክንያት ቤተክርስቲያናችን እንዲህ አይነት መከራ ውስጥ እንድትገባ አድርጓታል የሚል እይታ አለኝ። ታዲያ አሁን ይህም መፍትሄውስ ምንድን ነው የሚለው፣ አንድ ህገ ቤተክርስቲያን ቀኖና ቤተክርስቲያንን የሚያስጠብቅ የሆነ አካል መኖር አለበት። በእውነትን እውነት ብሎ በስነ ስርዓት የሐዋርያትን ሲኖዶስ ወይም ፍትሐ ነገስታችንን እያወጣ በዛ የሚዳኝ አካል መኖር አለበት። ሌላ ሀገርን ሃይማኖትን ለሚያጠፋ ቅድም እንዳልኳችሁ ነው መደራጀት ይጠይቃል። ሌላ በሃይማኖት ህጸጽ ለሚኖር ደግሞ የሊቃውንት ጉባኤ አይዶን ነው እንግዲህ የኔ ክፍተት ሊሆን ይችላል። የሊቃውንት ጉባኤ አለ የለም ጥያቄ ስለሚሆንብኝ ነው። በሊቀ ሊቃውንት አያሌው ጊዜ እንደነበረ ትዝ ይለኛል፣ መበተኑን ትዝ ይለኛል። እና አሁን አለ የለም ስለማላቅ ነው ይቅርታ ወንድሞቼ። እና ለመንፈቅና ቶሎ መፍትሄ የሚሰጥና መልስ የሚሰጥ የሊቃውንቱ ጉባኤ ቤተክርስቲያናችን ማደራጀት ካልቻለች መፍትሄ መስጠት እንደዚህ ይከብዳል። የህግ አካል ደግሞ እንደተባለው ቤተክርስቲያናችን በዓለማዊ ደረጃ ለሚደርስባት ጥቃት የህግ አካላት በስነ ስርዓት ተቋቁሞ ለጠፋባት ውድመት ካሳ የሚያሰጥ ላጠፋው አካል ደግሞ ተይዞ ደግሞ በአግባቡ በምድራዊ ቅጣት የሚያገኝበት በምድራዊ ቅጣት ባያገኝ የምድራዊውን በእኛ እጅ ይሆናል፣ የሰማዩን ለመድኃኔዓለም መስጠት ነው። ስለዚህ በእንደዚህ አይነት መሄድ ያስፈልጋል። እውነት እውነቱን ካልተነጋገርን ያለባብሰው ቢያርሱ በአረብ ይመለሱ እንደሚባለው እንደገና ዝም ብሎ ውሃን መውቀጥ ነው የሚሆንብን። እና እኔ ይህንን የሚል እይታ አለኝ ወንድሜ፣ ሰዓትም እንዳልወስድ ነው ያሳጠርኩት። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ክብረት ያድልልኝ። በጣም ነው የማመሰግነው። በጣም ረጅም የሚጠቅሙ ሀሳቦችን እየተቀበልን ያለ ነው። እኔ ጋ ቀይ እያበራ ነው። አይ ቲንክ ሪፖርት ይመስለኛል እየተደረገ ያለው። ስለዚህ ሁላችሁም ኮፒሊንግ ሼር ማድረጉን አትርሱ። በቆመበት ሰዓት ኤኒታይም ይቁም፣ ግን ሀሳባችንን እንስጥ። እንግዲህ ለማስታወስ ያህል ደግሜ ላስታውስ፣ ከዚህ በኋላ ማናችሁም ሀሳብ ስትሰጡ ትልቁ ዓላማችን ይህንን ነገር እያደረግን ያለ ነው ችግሮቹን ማወቅ ለመፍትሄው አንድ እርምጃ ነው ብለን ስለምናስብ ነው። መድፈር መቻል አለብን። ችግሮችን ማውራት መድፈር መቻል አለብን። ስለ ውጫዊ ችግር አይደለም አሁን የምናወራው። እጅ ወደ ሌላ አካል ጣታችንን የምንጠቁምበት አይደለም። እውስጣችን ያለውን ችግር በአግባቡ ማየትና መመዘን አለብን። ውስጥ አንዱ ይሄ ነው። ይህንን እንድትረዱ ይፈለጋል። መጀመሪያ ከምንም ነገር በላይ ቤተ ክርስቲያን ስለ ዶግማዋ ቀኖናዋ ችግር የለባትም። ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዲሁም ደግሞ ኦርቶዶክሳዊ ተዋህዶ እምነታችን ላይ ምንም አይነት ህጸጽ የለም። ህጸጽ የሚኖረው ግለሰቦች ላይ ነው። አሪዮስም እንኳን ህጸጽ የነበረበት አሪዮሳዊ አመለካከት ስለነበረው ነው። በየጉባኤው እየተወገዙ የሚወጡት ጭምር ማለት ነው። እና ከዚህ አንጻር እየለያቸው አሁን ሀሳብ ብት
እንትን እያለብኝ ተቸግር ያለሁኝ። በደንብ እንድታውቁ የፈለኩት ዋነኛውን ነገር ተረዱኝ። ችግር ስንል ከምእመን አንጻር ይህ ችግር አለ። ለምሳሌ በቀላሉ እንመልከት እስቲ። እዚህ ውስጥ 116 ወንድም እህቶች አላችሁ። ከ116ቶቻችሁ መካከል እስቲ የሰበካ ጉባኤ አባል የሆነ አንዳንድ ቁጥር ይጻፍልኝ። የሰበካ ጉባኤ አባል ያልሆነ ሁለት ሁለት ቁጥር እንጻፉልን። ምን ያህሎቻችን ነን በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሰበካ ጉባኤ አባል የሆንን? እስካሁን ድረስ ጥሩ ነው። ደፍረው የጻፉልን አንዳንድ ብለው አንድ ሰው አለ። ይኸው አብዛኞቻችን በእርግጠኝነት እድሜያችን 18 ዓመትና ከዚያ በላይ ሆኖ እንኳን የሰበካ ጉባኤ አባል አይደለም። ቤተክርስቲያን አታውቃችሁም። እናንተን ታውቃላችሁ። በልጅነታችሁ ክርስትና ስለተነሳችሁ ብቻ የልጅነት ይኖራችሁ ይሆናል እንጂ በቤተ ክርስቲያን ህብረትና አባልነት ግን ጥያቄ ውስጥ ናችሁ ማለት ነው። ቤተ ክርስቲያን የራሷ የሆነ ስታስቲካል ዳታ የላትም። ችግሩ ከምዕመን ከኛ ይጀምራል። በአመት የምንከፍላት 100 ምናምን ብር ወይም 200 ብር ለቤተ ክርስቲያን የሆነ ነገር ማድረግ ይችል ነበር። እኛ አንድ ሄደን ሻይ በመጠጣት የምናወጣው አባል በመሆናችን ቁጥራችን ታወቀ። ስለዚህ ስታስቲካል ዳታ ላይ ችግር እንፍጠር የሚሉ አካላትን መመለስ እንችላለን። ይህንን እወቁ። ስለዚህ ከሰበካ ጉባኤ አባልነት ይጀምራል። ከዚያስ መማር አለመማር ከመንፈሳዊ። ስለዚህ ችግሮቻችንን እንለይ። ከምዕመን አንጻር ችግሮች ምንድን ናቸው? ኢኮኖሚክ ወይ ጋር በተያያዘ ችግሮቻችን ምንድን ናቸው? እየለየን ከማህበረሰባዊ ግንኙነት አንጻር ችግሮቻችን ምንድን ናቸው? መንፈሳዊ አገልግሎት ጋር በተያያዘ ችግሮቻችን ምንድን ናቸው? እየነጠሩ ማውጣት ማለት ነው። ከሀብትና ንብረት ማስመዝገብ ጋር ችግሮቻችን ምንድን ናቸው? ይህንን ነው የምጠብቀው። እንዲሁ ዝሮ አድርገ ነው አንዱን እያያዝን ሌላው ጋር እየገባን እንዳንቸጋገር ችግሮቻችንን ከዚህኛው ዘርፍ አንጻር እንዲህ አይነት ችግር አለብን። ከዚያስ ችግሩ ከታወቀ መፍትሄው ተቃራኒው ስለሚሆን ችግር የለብንም። እሱን መልክ እናስይዛለን ማለት ነው። ሁለተኛው አነጋገራዊ ችግር ነው። አስተዳደር ችግር፣ ፋይናንሻል ችግር አለ ካለ ምኑ ላይ ነው ፋይናንሻል ችግር የምንለውን እንዲሁ መጥቀሱ ተገቢ ነው። እና ከዚህ አንጻር ይሄንን ሀሳብ ስትሰጡ በደንብ እንደዚህ አሰናስላችሁ ሀሳብ እንድትሰጡ ፈልጋለሁኝ። መምህር አንዱሽ እድል ልስጥ፣ ከዚያ ክርስቶፈርስ፣ ከዚያ ዮኒ እድል እሰጣችኋለሁ። አመሰግናለሁ ወንድሜ፣ እግዚአብሔር ያክብርልኝ። እንግዲህ እኔ ምናልባት እዚህ ጋ ከደቡብ ኢትዮጵያ ከወላይታ ነው እና የቤተ ክርስቲያን ችግሮች አሁን ርዕሱ ራሱ በጣም ቆንጆ ነው። ለቀጣይ ጊዜም የቤተ ክርስቲያን ችግር በደንብ ለመፍታት ብዙ መስመር የሚያሳየን ነው እና እጅግ በጣም ወሳኝ የሆነ አጀንዳ ነው። ቤተክርስቲያን ችግሯ ያው ትልቁ ያለው ቀደም ከመጀመሪያ ጀምሮ እስካሁን አለው እና ወንድሞች ያስቀመጡት ብዙ አለ። ይህን ግን ትልቁ ያው ከውስጥ ነው። ትልቁ ችግር ለውስጥ ነው። ውስጥ ስል ያው እኛን ሁሉንም ከላይ ከአባቶች ጀምሮ እስከ ምእመን ያለ ነው የእኛ ችግር ነው። የኛው ውስጥ ያለ ችግር ነው እንጂ የውጩ ብዙም አያስፈራም። እኛ አንድ ከሆንን፣ እኛ በጥንካሬ ከሄድን፣ የእኛ አንድነት ካለ የውጩ ራሱ ፈርቶ ደንግጦ ነው በዛው የሚጠፋው። እና የእኛ የውስጥ ችግራችን ነው ትልቁ ነገር። እና ምናልባት እዚህ ላይ በውስጥ ችግራችን ላይ የመጀመሪያው አገልጋይ ያልሆኑ አገልጋዮች በዝተዋል። ይህ ማለት ምን ማለት ነው? እነዚህ አገልጋዮች አሁን ብዙ ወደ ሀገረ ስብከትም ካየን በየደብሩ እንኳን ካየን ቅጥረኞችና እነዚህ ጥቅም ፈላጊ ሰዎች በዙ። እነዚህ በዙ በቃ አገልግሎት ተረሳ። አሁን
ተረስቶ ሰው ምንድን ነው የሚፈልገው? ያችን የሚያገኛትን ጥቅማ ጥቅሙ ነው፣ ያችን ነው የሚያሳድደው። ይህ ትልቁ የውስጥ ችግራችን ነው። ሌላኛው ደግሞ በጣም ወደፊትም አደጋ የሚሆንብን ነገር ቢኖር ትክክል ነው፣ የቋንቋ እኮ ማደግ አለበት። ማንም ይህንን አይጠላም። እና ዘረኝነት የሆነ ጽንፍ መያዝ፣ እነዚህ ነገሮች በጣም በስፋት አሉ። አሁን በቃ በጣም በቃ ይሄ እንዲ ቶሎ የሆነ ሊሚቴሽን ማያገኝ ከሆነ ነገ አደጋ የሆነ ነገር ይሄ ዘረኝነት በጣም ሰፍቶ አለው፣ እጅግ በጣም ሰፍቶ አሁን ያለው ዘረኝነት እንግዲህ በብሔር ሊሆን ይችላል። ከተወሰነ ጊዜ በኋላ ደግሞ እየጠበበ ይመጣል፣ ወደ ሰፈርም ይመጣል። በዛን ሰዓት ያ ሲመጣ ደግሞ ምንድን ነው የምንሆነው? ይህ ነገር ደግሞ በጣም ከባዱ ነገር ይሄ ነው። እና እነዚህ ቋንቋ እናሳድጋለን በሚል ምክንያት የገቡ የውሸት ካባ ለብሶ የገቡ ብዙ ሰዎች አሉ። አሁን በዚህ ሰዓት በየሀገረ ስብከቱ እነዚህ ሰዎች አሉ። እና እነዚህ ሰዎች ቋንቋ ይላሉ፣ ነገር ግን አላማቸው ሌላ ነው። አላማቸው ሌላ ነው። በቃ የጥቅም ጉዳይ ነው እንጂ እውነት ለህዝቡ አዝነው እንዴ? ወደኛ አካባቢ እኮ እነዚህ አገልጋዮች ወደ ገጠር እንኳን ለቅሶ ሲኖር ለቅሶ ከመሄዳቸው በፊት ማን ነው የሞተው? ጋቢ ነው ነጠላ ተብሎ ይጠይቃሉ። ጋቢ ነው ነጠላ ተብሎ እንግዲህ በጣም የሚያሳዝን ነገር። ጋቢ ማለት እንግዲህ ባለሀብት ወይም ገንዘብ ያለው፣ ነጠላ የሚባለው ደግሞ ድሃው ሲሞት። ይህ ጥቅም እስከዚህ ደረጃ ወርዷል። እንግዲህ ይሄ የቋንቋ እንግዲህ ዲዛይን ነገር ብሎ ያለው ማለት ነው። ስለዚህ እነዚህ ቋንቋ ይላሉ ግን አላማቸው ሌላ እንትን ይዞ የሚራመዱ አሉ። ሌላኛው ያው አሁንም እዚህ ላይ በደንብ በገንዘብ አካባቢ ነው። ገንዘብ ወዳድነት በጣም በስፋት አለ። ይሄ አፍቅሮተ ነዋይ በቃ ገንዘብ በጣም የሚያሳድዱ ሰዎች አሉ። ከቅጥር ጀምሮ ቅጥር ለመቅጠር እኮ ቀደም ብሎ የሆነ ቦታ ላይ የሚገናኙ እነዚህ አሉ። ሌላኛው ደግሞ ያው ውስጥ ላይ አሁን የብቃት ጉዳይ አለ፣ የችሎታ አሁን በየሀገረ ስብከቱ የህግ ክፍል አለ። የህግ ክፍሉ እንግዲህ ከሌላው ጋር ተማክሮ ተነጋግሮ ያለውን ችግር መነጋገር አለበት፣ መወያየት አለበት። ያንን ስወያይ ብቃይን ይሄንን እስከ መጨረሻ ውጤታ ብሎ የሚሄድ ነገር አሁን በጣም እንግዲህ ባለውለታ ለገጠር ቤተክርስቲያንም ሆነ ከተማው ላይም ላለው ባለውለታ የሆኑት ማህበረ ቅዱሳን አሉ። የህግ ክፍል በነፃም ያገለግላል። እንደዚህ ሄደው ከሀገረ ስብከቱ ህግ ክፍል ጋር ሆኖ ቢሰሩ ጥቅሙ የቤተክርስቲያን ነው። እንደዚህ ያለ ነገር ሊኖር ይገባል። እና አንዳንድ ያችን ስራ ይዞ የመቆየት ነገር አንድ ክስን እስከ 20 ዓመት ለማቆየት ነገር ሁሉ አለው እስከ 20 ዓመት ለምን 20 ዓመት ይቆያል ሲባል አንዳንዱ የሚያገኛት ገንዘብ አለች፣ አበላለች። ያችን በሄደ ቁጥር የሚያገኛት ያ ነገርም አለና የብቃት ጉዳይም አለ እዚህ ጋር የገንዘቡም ጉዳይ አለና ይሄ ነገር በጣም በስፋት ያለ ነው። ሌላኛው አደረጃጀቶች አለመኖራቸው፣ አደረጃጀት በጣም ወሳኝ የሆነ አደረጃጀት ይሄ ወጣት አደረጃጀት። ይህንን አደረጃጀት ሀገረ ስብከቱ ለምንድን ነው የሚፈራው ከተባለ ደግሞ በጣም ትልቁ ነገር ምንድን ነው? ወጣት በተደራጀ በኋላ ኤኬሌ ለምን 3 ደሞዝ ይበላል? ኤኬሌ ሀገረ ስብከት ላይም እየሰራ ደብር ላይም እንደዚህ በወር 30,000 ብር እየበላ እንደዚህ አይነት ነገሮች ይመጣሉ ከሚል ስጋት የተነሳ እንግዲህ ከጠቅላይ ቤተ ክህነት እንኳን ይሄ ተጽፎ የወረደ ነበረ። ተጽፎ የወረደ እንደዚህ አደራጁ ወጣቶችን የሚል ነበረ። ነገር ግን አልተደራጀም ብዙ ሀገረ ስብከቶች ላይ። ይሄ ከተደራጀ ለእኛ አደጋ ነው ተብሎ ይፈራል፣ እጅግ በጣም ይፈራል። ይሄ አለ። ሌላኛው ደግሞ በውስጥ ችግራችን ላይ የስነ ምግባር ችግሮች እነዚህ ከላይ ያለው ሳይሆን ነጠል አድርገን የምናየው ቤተክርስቲያናችን ላይ አውደ ምሕረት ላይ ሁሉ ሳይቀር የሚሰበከው ስብከት መጠጥ ጠጡ የሚባለው እንግዲህ በጣም በቃ የሚያሳዝነው ነገር ስነ ምግባር ላይ ይህ መጠጥ ላይ በተለይ መጠጥ ጠጡ ብሎ የሚሰብኩ ሰባኪ አሉ። ከዛ ቀጥሎ ደግሞ አካባቢ ሀገረ ስብከቱ አካባቢ ያሉ ሰዎች መጠጥን በግፍረት ልክ ቤተክርስቲያን እንደፈቀደች በቃ እንዲህ መጠጥ ቤት ላይ ትላልቅ ሆቴሎች ላይ ሳይቀር ብሎ እግራቸውን አጠሩ እስከ መጠጣት ቁጭ ብሎ ከፊት ለፊት እስከ መጠጣት
ደረጃ ይሄ ስነ ምግባር ትላለህ። እንግዲህ መጠጥ ቤት ላይ ደግሞ ብዙ ችግሮች አሉ እና ይሄ ያለ ሌላኛው ደግሞ የእኛ የምዕመናን ችግር የምዕመናን የኛ ምንድን ነው ወደሚለው ወደ መጨረሻው ልምጣ። ስመጣ ብዙ ጊዜ እኛ ምንለው ችግር ከተፈጠሩ በኋላ ነው። ለምንድን ነው ችግር ከተፈጠረ በኋላ ምንለው? ቀድመ ለምን እንደዚህ አይነት መረጃዎች በእጃችን ካሉ ይህ ነገር ወደፊት ይህን እንደዚህ አይነት ችግር ያመጣልን ከወዲሁ ይታረም ከወዲሁ ይስተካከል ብለን ቀድመን ሄደን ይሄ አሁን የምዕመናን ችግር ነው ትልቁ። በቃ ይህንን ሄዶ የመጠየቅ ነገር አባቶች ጠጋ ብሎ ሀገረ ስብከቱን ጠጋ ብሎ የሀገረ ስብከቱ ሊቀ ጳጳስ ካሉ እዛ ሄዶ ጠጋ ብሎ ያንን እነዚህን መጠየቅ ያስፈልጋል። ይሄ ሳይደረግ ሁሌ ከሳሾች ከሆንን የፎልት ፋይንደሮች ከሆንን ይሄ ልክ አይደለም። ፎልት ፋይንደር መሆን የለብንም። ክርስትና እሱን አይደለም የሚያስተምረን። እንግዲህ ስለዚህ እነዚህ ነገሮችን ካስተካከልን በእርግጠኝነት ብዙ ነገሮችን ማስተካከል እንችላለን የሚል አመኔታ አለኝ። እኛ ጋር እንግዲህ ወደ ዋይታ አካባቢ ገንደባ በአታ ለማርያም ቤተክርስቲያን ይዞታ ላይ የተፈጠረው ችግር አሁን የውስጥ ችግር ነው። የውስጥ ችግር ነው። ቦታውን እንግዲህ በ1998 ዓመተ ምህረት ነው ለቤተክርስቲያኒቷ የተሰጠው ተሰጥቶ ሳለ ይህንን 14 ሰዎች ናቸው የሰጡት። 14 ምዕመናን ናቸው በአካባቢያቸው ክርስቲያን ርቆ ሳለ አጠገባቸው እዚሁ ይሰራለን ብሎ የራሳቸውን ይዞታ ለልጆቻቸው የሚያወርሱትን ያንን ነው የሰጡት። ሲሰጡ ይሄ ግን በሀገረ ስብከቱ ደረጃ በፍርድ ቤት መጽደቅ ያለበት ነገር መደረግ ያለበት ነገር እነዚህ ነገሮች አልተደረጉም። ይህን ማተነበረባቸው የውስጥ ችግራችን አለ። ከዛ ቀጥሎ ደግሞ ፍርድ ቤት ላይ ሲኬድ ጠበቃ በየክፍሉ ላይ የሆነ መጠነኛ ችግር ነበረ። እዛ አለመቆም ለምሳሌ ቤተክርስቲያን ደሞዝ ትከፍላለች። ቤተክርስቲያን ደሞዝ እስከከፈለች ድረስ እዛው በቀጠሮ ቀን መቅረብ ነበረባቸው። አልቀረቡም። ሁለት ሶስት የሚሆን ውሳኔ ሰዓት ላይ አለመቅረባቸው ነው ይሄ ነገር የተወሰነው። በተጨማሪ ደግሞ ያለው ማስረጃ እያንዳንዱ ማስረጃ አልቀረበም ነበር። እንደዚህ አይነት ነገሮች አሉ። ይሄ የምንድን ነው? የውስጥ ችግራችን ነው። እኛ መፍታት የምንችላቸው ቀላሉ ችግር ዛሬ ከባድ ሆኖ ዋጋ እያስከፈለን ነው። እንግዲህ እንደዚህ አይነት ነገሮች አሉና እንዲህ ያሉ ነገሮች ያው ያሉ ችግሮችን እነዛን የጠቀስኳቸውን ሁሉ ይዘው የሚመጡ ናቸው እና ይህንን አሁንም ችግሩን ማወቅ የመፍትሄውን ግማሽ ያህል መሄድ ነው እና ይህን ደግሞ ካወቅን ዛሬ በዚህኛው ብዙ ተምረን ለቀጣዩ ብዙ መስራት እንችላለን እላለሁ። መድኃኒዓለም ያክብርልኝ። እጅግ በጣም አድርጌ አመሰግናለሁ። እሺ፣ በጣም ነው የማመሰግነው አንዱሽ፣ ክበርልኝ። ዮኒ እንኳን ደህና መጣ። እንኳን ደህና ቆያችሁኝ ክቡር፣ ሁላችሁንም እንደምን አመሻችሁ፣ እንኳን አደረሳችሁ። መስገን እሺ፣ ከእኔ ቀደም የተናገሩት መምህራን ከገባሁበት ጊዜ ሰዓት ጀምሮ የነበሩትን ሀሳቦች እውነት ለመናገር አዳምጫለሁኝ። በጣም ጥሩ ሀሳቦች ናቸው የተነሱት። እግዚአብሔር መንፈስ ቅዱስ ሀሳቤን እንግዲህ ሰብስቤና እዚህ ላለው አባላት የሚመጥን ነገር እንድናገር እንድትጸልዩልኝ ይፈልጋለሁ። ምን ለማለት ፈልጌ ነው? ሀሳቦቹን ስናነሳቸው በዚህ መድረክ ልንገልጻቸው የማንችሉ ወይም ደግሞ በዚህ ልክ ላናነሳቸው የምንችላቸው ሀሳቦች ይኖራሉ። ጉዳዩ የሚገፋፋ ስለሆነ የምናነሳቸው አንዳንድ ሀሳቦች አንዳንድ ምዕመናንንም በዚህ ደረጃ ተስፋ የሚያስቆርጥና ደግሞ ይሄም አለው እንዲህ የሚል ነገር ከመፍጠር ይልቅ ሞረን የአንድ ነገር አንስቼ እዛ ላይ ሀሳቤን ለመጠቅለል እሞክራለሁ። አብዛኛዎቹ ስለተነሱ እውነት ለመናገር
እኔ አሁን መሰረታዊ ችግሩ ከታች እስከ ላይ ዝም ብዬ ነገሮቹን ሳየው ከአንዳንድ ወንድሞቼም ጋር ስወያይ በጣም በዚህ ጉዳይ ላይ ደግሞ በጣም ከሚደክሙ ብዙ ሰዎች ጋር ተገናኝቼ ሳወራ ለእኔ የተረዳኝ የገባኝ ነገር እኛ ትላንትና ተኝተን ነው የነበር ነው በጣም ብዙዎቻችን። አሁን ዛሬ ደግሞ ችግሩ ሲደርስን የነቃ ነው የተወሰነ ሰዎችም ማለት ነው የተወሰኑ ሰዎች ሲደርስ ችግሩ ራሱ ነቅተዋል። እና ችግሩ ምንድን ነው? ከዛ በኋላ ችግሩ ከነቃህበት በኋላ አንተ ተሰባስበህ ችግሩን ለመፍታት የምታደርገው ጥረት አብዛኛው ሰው ችግሩን በቅጡ አይረዳው። እናንተ ምን ትሆናለህ? ውስጥህ እየተቃጠለ ችግሩን በአግባቡ ጠንቅቀህ እያወቀው እየተረዳኸው ከአጠገብህ ያለው ወንድምህ ከአጠገብህ ያለው ጓደኛ ችግሩን የሚያይበት መነጽር በጣም ያነሰ ይሆናል። ምናልባት አንዳንዶቹን ጉዳዮች ከብሔር ጋር፣ አንዳንዶቹን ጉዳዮች ከአካባቢነት ጋር፣ አንዳንዶቹን ጉዳዮች እከሌን ከመውደድ አባገሌን ከመውደድ ጋር የተገናኘ ይሆንና ስዕሉን መልኩን ያጣል። ስዕሉን መልኩን ያጣል። እና እኔ የምሰጋው ትላንትና አለመስራታችን ብቻ አይደለም፣ አሁን ብዙዎቻችን ደግሞ በማውራትና ሀሳብ በመስጠትም ላይ ነው በጣም ብዙዎቻችን ያለ ነው። ዛሬ እንኳን ለነገ የሚሆን ነገር ለመስራት ዝግጁ አይደለንም ብዙዎቻችን፣ ዋጋ ለመክፈል ቤተክርስቲያኒቱ በሰጠችን ራሱ አደረጃጀት ለመንቀሳቀስ ዝግጆች አይደለንም። አሁን ከኔ ቀደም የነበሩት መምህር አደረጃጀት ችግር ሲያነሱ ነበሩ። ይሄ አደረጃጀት ችግር እኔ የዛሬ 10 ዓመት በአንድ ጥናት ላይ ሲነሳ የነበረ ችግር ነው። አደረጃጀት አደጀራረት አደረጃጀት የሚል ነው በጣም ደጋግመን የምናየው እና ቤተክርስቲያኒቱ የሰጠችን ራሱ አደረጃጀት መሽተኛ በአግባቡ ተጠቀም ነው ወጣቶችን ተቀብለን እንድናስተምር ከዛ ከሰንበት ትምህርት ቤት የሚወጡት ወጣቶች በአግባቡ ልክ እንዲሄዱና እንዲራመዱ በመኖሪያቸው በመስሪያ ቤት ቦታቸው በአካባቢያቸው ተጽዕኖ ፈጣሪ የሚሆኑ ወጣቶች እንዲሆኑ ራሱ በሰንበት ትምህርት ቤትና ወጣትነትን ባለው መዋቅር ውስጥ እንኳን ምን የሰራ ነው ነገር አለ? በጣም ብዙዎቻችን ሰንበት ትምህርት ቤት ለመዝሙርና በዓልን ለማድመቅ አይደለም ወይ ራሱ ወጣቶች የሚያስቡት? ያንን ተቋም ሰንበት ትምህርት ቤት እንዲመስል ያደረግነው ማንን? ያለፍንባት ሰዎች አይደለንም ወይ? እንዴ ትክክለኛው እኮ ሰንበት ትምህርት ቤት ብትገኝ ኖሮ ወይ ሌሎቹ እኮ እንደው ከመስመር ወጥተው ነው እንጂ ሰንበት ትምህርት ቤት እኮ ማለት እንደዚህ ነው ማለት እኮ የሚችል ተምሳሌት እኮ ያጣንበት ለምንድን ነው? ከዚህን አይነት የመሰለ አደረጃጀት ምን ሊገኝ ይችላል? እኔ በእውነት እነዚያ ትላንት የነበሩ አባቶች ይሄንን ዘመን እንደው በትንቢት አይተውታል ብዬ ነው የማስበው። 30ውን ቀናት ዛሬ እመቤታችን ልደት ነው፣ ቅዱስ ታዲዮስ ነው፣ እመቤታችን ቤተ መቅደስ የገባችበት ነው፣ ዮሐንስ ነው፣ ጻድቁ አቡነ ገብረ መንፈስ ቅዱስ ነው እያሉ 30ውንም ቀን እንደዚህ ያለ ስርዓት ባይሰሩልን እኮ ቤተ ክርስቲያን መተን የመሳለምና ለአምልኮት የመምጣታችን ነገር አጠያቂ እኮ ሆኗል። በዚህ ዘመን ሚካኤል ነው ብለው እኮ ሰርተውልን ነው ሚካኤል ብለን ሄደን ቤተ ክርስቲያን የቀረነው አንዳንድ ሰዎች ስንፍናችን አቅማችንን ተረድተውታል በዛው ልክ። እነሱ ትላንትን አይተው ዛሬ እንዲህ እንዲሆን ከሰሩ እኛ ዛሬ አይተን በትንቢት መነጽርነት አይደለም፣ ዛሬ የገጠመንን ችግር አይተን ወደፊት አርቀን ለመመልከት ብዙዎቻችን ዝግጁ አይደለንም። እውነት ለመናገር የሆነ አንድ ተአምር ነው የምንጠብቀው። እዛ መዋቅር ውስጥ እኮ አለን፣ አገልግሎት ውስጥ እኮ አለን፣ ግን የሆነ ተአምር ሰሪ እንፈልጋለን። ችግሩን እናውቀዋለን። እኔ ከአዩ ጋር ከአንተ ጋር ቁጭ ብዬ በአወራ በሆነ ደቂቃ ውስጥ ችግሮቹን ቶሎ ልናውቃቸው እንችላለን፣ ግን ሌላ ተአምር ሰሪ ነው የምንጠብቀው ሌላ። እና እኔ በአግባቡ እዚህ ቲክቶክ ላይ የማያቸው ብዙ መምህራን በተለያየ መንገድ ስናያቸው ከሰንበት ትምህርት ቤት ወጡ የሚባሉ ናቸው፣ በአንድ የሚሆን በሌላ መንገድ ስታየው ማለት ነው። ግን ሰንበት ትምህርት ቤቱ ምን ሆና ነው የወጡት? ሰንበት ትምህርት ቤት ውስጥ እንኳ ያለውን ቻሌንጅ እኮ አብዛኛዎቹ ማሸነፍ አቅቷቸው በቃ እኔ ምን አታገለኝ ብሎ ወጡ እኮ ናቸው።
ይሄ እኮ ነው አንዱ ትልቁ ፈተና ያጋጠመን። እዛ ከወንድም ጋር ከእህት ጋር ተፋጭተ በአንድ ሀሳብ ውስጥ ወጥተ ያንን አሸንፈ ይዘ የምትወጣበትን መንፈስ ቢገኝ እኮ ያ ነው መቆየት። 10 ዓመት 15 ዓመት 20 ዓመት የቆዩ እኮ ሰዎች አሉ ሰንበት ቤት ውስጥ። ያ ቀላል ልምድ የሚባል አይደለም። ከዛ ውስጥ እኮ ነበረ ብዙ ነገር መውጣት የነበረበት። አሁን ይሄ ስብስብ ምን ሆነ? በቀላሉ ስታየው ምን ሆነ? ራሱ ለቤተ ክርስቲያን ፈተና የሚሆን ተቋም ሆነ እንዴ? እኔ አንድ ነገር ልበል እዚህ መሃል። አሁን ካህናቱ ቅድም ተነሷል፣ ሙዳየ ምጽዋት፣ ሙዳየ ምጽዋት ውስጥ ይገባል ገንዘብ። ከዛ ካህናቱ ይቆጥራሉ ምን ይላሉ አደምን። በጣም ጥሩ። እሺ እኛ መቼ ነው ለቤተ ክርስቲያን ወጣቶችን የምናቋጥረው? መቼ ነው ወጣቶች የሆኑን እኮ ኦዲት ቢሰራ ስንቱ ወጣት አልበተነውም ወይ? በትክክል እንደው ልክ እንደ ሙዳየ ምጽዋቱ ዴቢትና ክሬዲት ቢሰራ ኑሮ እንዴ ብዙ እኮ ሰንበት ቤቶች በጣም ብዙ ወጣቶችን ለቤተክርስቲያን ማቋጠር እኮ ድርሻቸው ነው። ለምን ታዲያ ሰንበት ትምህርት ቤት ወጣቶች እንዲመሰረቱ ተፈለገ? ቤተክርስቲያን እኮ ወጣቶች ላይ መስራት ህልሟ እኮ አይደለም፣ ህይወቷ ነው። እንዴ ክፍል ሰርታ አዋቅራ አደራጅታ ፍቃድ ሰጥታ ይህን ሁሉ ነገር እኮ የሚደረገው ለምንድን ነው? እዚህ ላይ መስራት አልቻልንም? ውስጥ ላይ በአግባቡ እኛ ወጣቶችን በሃይማኖት ትምህርት ስላላበቃን ስላላሳደግን ዛሬ እኛው ራሳችን የሃይማኖት ሰዎች የመግባት ችግር ያለብን በአደባባይ እኛው እኮ ነን። ከዛ ውስጥ የሚወጣው ኃይል ከቤተ ክርስቲያን አልፎ ለሀገር ይጠቅም ነበረ። እና እኔ አጠቃላይ ችግሩ ያለው ምንድን ነው ብለን ካል ትላንትናን ቁጭ ብለን ሰዎች ሲሰሩ ቤተክርስቲያኒቱን ለመክፈል ሲሰሩ ቤተክርስቲያኒቱ ዛሬ ይሄ ገጠማት ብለን የምንናገረውን ነገር ትላንት ቁጭ ብለው ሲሰሩ እኛ ቁጭ ብለን ስለ ነገ የምንነጋገርበት አጀንዳ አልነበረን። ቁጭ ብለን ትላንትና ሌላ ሌላ ነገር ውስጥ ጊዜያችንን ስናባክን ነው የኖር ነው። አሁን አለመስራታችንን በአደባባይ ስናየው የእያንዳንዳችን ድክመት ደግሞ እንደዚህ በአደባባይ ሲገለጥ እንዲህ ሊደረግ ይገባ ነበር፣ እንዲህ ሊሆን ይገባ ነበር፣ እንዲህ ሊደረግ ይገባ ነበር፣ እንዲህ ሊያደርጉት ይገባ ነበር የሚል አሁንም የትናንትናውን ነገር ዛሬ ይዘን ይቆም ነው። ወደፊት ይዘን ለመሄድ ችግሩን ትላንት ያጠፋነውን ነገር ዛሬ ለመካስ፣ ትላንት ያጎደልነውን ነገር ዛሬ ለመካስ የሆነ አደረጃጀት ብቻ እየፈጠርን እዛ ውስጥ ለመድከም ምንሮጥ ከሆነ እኔ የትም ያራምደናል ብዬ በእውነቱ አልጠብቅም። ከሰንበት ትምህርት ቤት እየወጣን የሆነ ማህበር ማቋቋም ከሆነ የደከምንበት ማህበር ውስጥ እየወጣን ሌላ ማህበር ማቋቋም እንዴ! አሁን እኮ ትንሽ አዳደጉ የምንላቸው ማህበራት እንኳ ባለፈው ጥቂት ወራቶች ውስጥ እኔ መግለጽ አልፈልግም አሉ የምንላቸው ማህበራት በእጅ አዙር ከኋላ ስንት ሲዳከሙና ስንት ሲጣሉ አለ እንዴ ከረመው። ትንሽ ቀና ቀና ያሉ ካለ ደብዳቤው ዙሮ እነሱን ስታስታርቅ ነው የምትቆየው። ለምን ይሄኛው ማህበር ከኔ አባላት ወሰደብኝ፣ ወደ እኔ አወጣብኝ፣ የእኔ ሸረሸረብኝ የሚል ለምንድን? ያ ባለንበት ነገር ላይ የመጽናት ችግር ስላለብን ወጥተን የሆነ ማህበር ማቋቋም ከማህበር የወጣው ሰንበት ትምህርት ቤት ከሰንበት ትምህርት ቤት የወጣው የሆነ ቦታ አብዛኛውን ነገር ስናየው የገባንለት ኃላፊነት የወሰድንለትን ነገር እኔ በቅጡ ገብቶናል ብዬ አላስብም። እና እኔ ቢጨንቀው ብዬን ቋንቋ ልጠቀም በእውነት ከችግር የተነሳ እግዚአብሔር እኮ በቃ አይቶን እስኪ በዚህ እንኳ ተማሩ ብሎን ይሄን ችግር እንደው እንድንማርበት የመጣ ችግር ነው ብዬ ነው ማስበው። ችግሩ ከብዶ አይደለም፣ አሁንም እኛ አለመማር መቻላችን ነው ችግሩን እያከበደው ያለው። አሁንም ለችግሩ የምንሰጠው ጉዳይ በአግባቡ ችግሩን ከመረዳት ይልቅ ስያሜ እየሰጠንለት ነው የመጣ ነው። ብፁዓን አበው ሊቃነ ጳጳሳት እንዲያልሆኑም፣ እንዲያልተደረገም፣ እንዲያልተፈጠረም፣ እንዲያልሆነም። ብፁዓን ሊቃነ ጳጳሳት ዛሬ የተሾሙ ናቸው እንዴ? ትላንትና የተሰራባቸው እኮ ናቸው አይደል እንዴ? በቀላሉ በዚህ 2 ዓመት እንኳ የተሰራባቸው ሊቃነ ጳጳሳት እኮ ይሄው አይተናል አይደለም? ገቡ፣ ተሾሙ፣ ሂዱ ወደ አገረ ስብከታችሁ ሲባል እዛ ያስቀመጧቸው የእነሱ ጓደኞች ስላሉ ምንድን ነው ያሉት? አይ እኛ ለመሄድ እዛ ሄደን ለመግባት የጸጥታ ችግር እንቸገራለን፣ ስለዚህ ሌላ ቦታ መድቡ።
እዚያ ለምን አትሄዱም? የጸጥታ ችግር አለ። እዛ ማን አለ? የእነሱ ጓደኞች አሉ እዛ በቀይ በተስፋ ሆነው የሚጠብቁ ማለት ነው። ስለዚህ ግባ እና አንተ ያዝ፣ አልመለስም በል። አንተ ሳትገባበት አገረ ስብከቱ ክፍት ይሆናል። ያለ የሌላ አማራጭን ተጠቅሜ እኔ እገባበታለሁ ነው። ግባ አንተ፣ ለእኔም ቦታ አስቀምጥልኝ። እንኳይ ከዛሬ 10 እና 10 ምናምን ዓመት አይደለም፣ 2 እና 3 ዓመት እንኳ የተሰራው ስራ የሚታይ ተወራራሽነት ያለው ጉዳይ ነው። ስለዚህ እንደው በየአጠቃላዩ ቅድም አዩ ባነሳቸው ሀሳቦች ላይ ተነስተን በጣም ብዙ የሆኑ ነገሮች እኔ ብናገር እንደው አይወጣልኝም ብዙ ነገር፣ ግን ዝም ብዬ ሳየው ችግሩ አብዛኛዎቻችን ችግሩን ራሱ እኔ በቅጡ አልተረዳ ነውም ብዬ ነው ማስበው። በቅጡ አልተረዳ ነውም። አሁን የምናወራው ነገር የምናየውን ነገር ነው። ይሄ ነገር ከየት ተነስቶ እዚህ ደረሰ? ይሄ ነገር ከየት ተነስቶ እዚህ እስኪደርስ እኔ፣ አዩ፣ ዲያቆን ማቴዎስ፣ ሌሎች የት ነበርን? እኛ ምን እያደረግን? ይህን በትክክል ማወቅ ያስፈልጋል። በእውነቱ ከራስ ካልጀመርክ ወደ ሌሎች መሄድ አይቻል። እኔ በዚህ ጊዜ ላይ በዚህ ዘመኔ ቤተ ክርስቲያን ውስጥ እንዝላል ሆኜ በመመላለሴ ጉዳይ እነዚህን ጉዳዮች በአግባቡ በትኩረት ልሰራ ሲገባኝ በአግባቡ አልሰራውኝም። ይሄን እኔ በመተኛት የተነሳ ምክንያት እንደ አንድ ግለሰብ ባለመስራት የተነሳ ምክንያት ዛሬ ቤተ ክርስቲያን መለያ ጠባያቷን እንድታጣ ሆናለች። የቤተ ክርስቲያን ጠባዮች ቅድም መምህራኖቻችን ሲገልጿቸው ነበር። በቃ ጠባዮቿን አላጣችም ወይ? አሁን መገለጫዎቿን አላጣችም ወይ? ቤተ ክርስቲያን እነዚህ መገለጫዎቿን ሁሉ እያጣች የመጣችው ለምንድን ነው? እኔ እናንተ እዚህ መካከል ያለን ሰዎች ትላንትና ለጥ ያለ እንቅልፍ ላይ ስለነበረን ሌላ ዓላማ ስለነበረን፣ ነገር ግን አገልጋዮች ነን። ትላንትና ዛሬም አገልጋዮች ነን። አሁን ችግሩ እየገፋብን ሲመጣ ከአሁን መነሳት ጀመርን። አየህ፣ ከአሁን መነሳት ጀመር። ይሄማ ውጤቱ እኮ ነው፣ እዚህ ጋር የመጣው ውጤት ነው። ይሄንን ችግር ደግሞ አሁንም በአግባቡ ተረድተን በምንችለው ጥቂቷን ነገር በገባን በተረዳን ነገር እኮ ትንሽ ነገር ይዘን ስንሄድ የራቀውን ነገር ደግሞ ያልተገለጠልንን ነገር ደግሞ እግዚአብሔር ይገልጥልናል። የምንሰራው እግዚአብሔር ራሱ የሚፈልገውን ሰማያዊ ስራ እኮ ነው የምንሰራው። በራሳችን ኃይል የምንሰራው አንዳች ነገር የለም። እግዚአብሔር ይፈልገዋል የእኛን ስራ አይደል እንዴ? እግዚአብሔር እንዲያግዘን ግን ሆነን ብዙዎቻችን መገኘት አልቻልም። መድከም አንፈልግም። በአጠቃላይ አዩ፣ እኔ ስጠቀልለው በቤተ ክርስቲያን አገልግሎቱ ሰው ድካም አይፈልግም፣ መድከም አይፈልግም፣ መውጣት መውረድ አይፈልግም። አንድን ነገር ውጤቱን ብቻ ነው የሚፈልገው። በደስታው ቀን ነው ብዙ ሰው መሰብሰብ የሚፈልገው። ብዙዎቻችን መድከም አንፈልግም፣ መውጣት መውረድ አንፈልግም። ማን እንዲሰራልን ነው? ማን የወጣቶችን ህይወት ማን እንዲያበጅልን ነው? እኔና እዚህ ያለነው ወጣቶች ምን ልንሰራ ነው? ቤተ ክርስቲያን ለምን የወጣትነት ማድረግ ሰጠችን? እኔና እናንተን ታዲያ ማን ሊሰራላት ነው? በእኛ እጆቿ እንድንሰራ እኮ ነው እጆች ሆነን የተፈጠርነው አይደለም እንዴ? እኔ ካህናቱ 30-20 ዓመት ምናምን አገልግለው አይደለም፣ በትምህርት ቤት ቆይተው አሁን የሚሰጡትን አገልግሎት ብናየው እዚህ ግባ እኮ የሚባል አይደለም አይደል? ከትምህርታቸው አንፃር ጥቂት አገልግሎት ነው የሚሰጡት። ቤተ ክርስቲያን በዚህ ረገድ ክፍተት አለባት ወይ? ቅድም አንተ አዩ እንዳልከው በቃ ስርዓቷ እኮ ተጠናቁ አልቋል። ስንዱ እኮ እመቤት ነች። አንተ የመዝገን አንተ የማሽተት አንተ የት ጋር እንዳለ የመፈተን ችግር ካልሆነ ሄደ የማየት ችግር ካልሆነ በቃ የምትጨምርላት አንዳች ነገር የለም። ተሰርታ አልቃለች ቤተክርስቲያኒቱ። ከኔና ከእናንተ የሚጠበቀው አንድ ነገር ቢኖር በቃ ካህናቱ በደከሙበት በወጡበት ነገር ላይ እነሱ የሰሩትን ስራ አይተን ክርስትናው አልታጎለም፣ ቅዳሴው አልታጎለም፣ ሰዓታቱ አልታጎለም፣ ኪዳኑ አልታጎለም። እስኪ ይዩት ቤተ ክርስቲያን ሊያውም እንዲሰፍታ ምን የታጎለባት ነገር አለ? ትላንትና ተሰርቷል። ይሄ አያችሁ፣ ዲያቆናቱን የማፍራት ካህናቱን የማፍራት በገጠር የነበረው የአብነት ትምህርት ቤት ትላንትና ስለተሰራ እኮ ነው። ዛሬ አዲስ አበባ ላይ እንኳን ይሄ ሁሉ አብያተ ክርስቲያናት ያለ አንድ ካህን ያለ አንድ አገልጋይ ክፍተት የማታየው ለምንድን ነው? ትላንት ተሰርቷል። ይልቅ ያልተሰራበት ነገር ላይ ብንደክም አይሻልም ወይ? ከበሮውን ይዘን አሁንም ካህናቱን መምሰል ቢበቃን ምናለ? ዝማሬውን ይዘን እንደው በሞላበት ነገር ላይ መሮጡ ቢበቃን ምናለ? በእውነት በጎደለው ነገር ላይ ክፍት በሆነው ነገር ላይ ብንሰማራ፣ ያ መቶ ቀዳዳ ካለ እያንዳንዳችን አንዱን ብንደፍን። እንደው መድፈን ቀላል ነገር አይደለም። እንቅልፍ ያሳጣል፣ ድካም ይጠይቃል።
ሽበት መሆን ይጠይቃል፣ መጨነቅ ይጠይቃል። እውነቴን ነው የምናገረው። ዝም ብሎ አይመጣም። አንድ ነገር ከተለፋ ነው የሚመጣው። እኛ ትንሽ ስንሮጥ እግዚአብሔር በጎ ቅድና ሀሳባችንን እያየ ከፊት ደግሞ ይቀድምልናል። አሁን ብዙዎቻችን ድካም ሰው መስሪያ ቤቱ ደክሞ ወጥቶ ወዶ ወርዶ ለስጋ የሚሆነውን ገንዘብ ያገኛል። ይሄን መድከም መውጣት መውረድ ቤተ ክርስቲያን ስንመጣ ወይ ሰንበት ትምህርት ቤት ስንመጣ ወይ በተሰየምንበት አገልግሎቱ ስንመጣ መውጣት መውረድ መድከም የሚባለው ነገር ለምን ስልቹ እንደምንሆን አይገባኝም። እኔ የሆነቱ ለስጋ ሲሆን እንደሮጥ ነው፣ ለቤታችን ሲሆን እንደዚህ የምንደክመው በቃ ያዩ ጉዳይ ነው፣ የማቴዎስ ጉዳይ ነው፣ የእንትና ጉዳይ እጆቻችን ሁል ጊዜ መጠቆም በቃ እስኪ እኔ እሺ በቃ ልጨርስ እንዲህ ብዬ እያልኩ እስኪ ቲክቶኩን ዝም ብለን እንዋኘው። አሁን እዛው ስለሆነ ያለን ነው እኛ ማለት አንድ ርዕሱ ጉዳይ ይፈጠር፣ ሰበር ዜና አለ፣ እንዲህ ሆነ፣ እንዲህ ተደረገ፣ እንዲህ ተደረገ፣ ቤተክርስቲያን እንዲህ ሆና እንዲህ ያደረጓት፣ በቃ ይሄ እንዲህ ሊሆን አይገባም። ኮፒ ሊንክ አድርጉ፣ ሼር አድርጉ፣ በቃ አለቀ እኮ ምን። በነገራችን ላይ ጠላት ራሱ አውቋል እኮ እንዲህ እንደሆነ፣ ግፋ ቢል ከኮፒ ሊንክ እና ከሼር አያልፍም የነሱ ጉዳይ ብሎ እኮ ከደመደመ ቆይቷል። ምንም እኮ ግልጽ እኮ የሆነበት ጊዜ ነው። አንዳንድ ሊቃነ ጳጳሳትም እኔ እንደው በቅርብ ማውቃቸው፣ አይ ምን አሁን እኮ ምን ያልተሰደበ የለም፣ ምን ቢሰድቡን ባይሰድቡን አይነት የሚል እኮ እንደዚህ ያለ ስቴጅ ላይ የደረስነው ለምን ይመስላችኋል? በጣም ብዙዎቻችን ሁሉን ነገር አንጥቶ ሁሉንም ነገር የሆነ አንድ ነገር ላይ በቃ መወርወር እና እኔ በጣም እንደው ሁላችንም ራሳችንን የምናይበት መንገድ ቢሆን ብዬ ላለውኝ ጌታሁን አትሮኖስ በጣም ስለመለስከኝ ራሴንም እንዳይ ስላደረግከኝ አመሰግናለሁ። አዩ እንደዛ ቢሆን ብዬ አስባለሁ። እግዚአብሔር ይስጥልኝ። ክብረት ያደለልኝ ወንድም አለም፣ እውነት በቁጭትና በህመም ውስጥ ሆነህ ነው ያጋራህንና ያው አብረን ስንሆን አንዳንድ ጊዜ እንደዚሁ ባይዘወይ ችግሮችን የበለጠ ባየህ ቁጥር ለምን በቃ እስኪ መተንፈስ አንዳንድ ቦታ ላይ የሆነ ጊዜ ላይ መተንፈስ ትፈልጋለህ እና ከዚያ እንደዚህ ተመልከቱት። አያችሁ በምን አይነት መልኩ የሄደበት ያየበትን ሁኔታ ሰፊ ነው። እግዚአብሔር አምላክ በእድሜ በጤና ይጠብቅህ ዮንዬ፣ በጣም ነው የማመሰግነው። ጌታሁን በቃ እዚህ ያላችሁ ሀሳብ ትሰጡና ማጠቃለያ እንሰራለን። ምክንያቱም እኔም አናሊሲስ እሰራለሁ። የዛሬው ውይይት መርሃ ግብራችን የቱ ጋር ስቷል፣ የቱ ጋር ግቡን መጥቷል፣ ቀጣይስ ምን ማድረግ አለብን የሚል ደግሞ አናሊሲስ መሰራትም ስላለበት እሱ ላይ እያሰብኩኝ ነው። ባይዘዌ አሁን ራሱ ያለሁት እና ከዚህ አንጻር እዚህ ያላችሁ ወንድሞቼ አጠር አጠር እያደረግን ሀሳባችሁን ትሰጡና ለቀጣይ ግን መገደብ የሚባለውን ነገር እየገደብን ሲሪየስ ውጤትን የሚያመጣ ነገር ላይ መስራት እንችላለን። እንዲህ መወያየት መጀመራችን ባይዘወይ በጣም አሁን ቅድም መጨረሻ ላይ ዮኒ ያነሳው ነጥብ በቃ እኮ ይሄ የተለመደ ነገር ነው ተብሎ እንዳይታለፍ ምን ማድረግ አለብን? እስከምን ድረስ ነው ትግላችን መሆን ያለበት? ቤተ ክህነቱ ላይ ሊታረም ይገባል ብለን የምናስበው ነገር ካለ እውነት አደባባይ ላይ አውርተን የምንተው ነው ወይንስ በወጣቱ ማደረጃጀት ሌላውም በሌላውም መልኩ አባቶችን እየደገፍን ይሄንን ስህተት እንዲታረም ማድረግን እንዴት አድርገን ቤተ ክርስቲያንን ወደ ቀደመ ክብሯን መልስ የሚል ነው። አይዘው ይሄ ጽንሰ ሀሳብ በዚህ ልክ ነው እንድታዩት የምፈልገውና የምንሰራው ስራ ብዙ አለና አትተኙ። በጣም የሚገርመው እዩ እንግዲህ ቅድም አንዳንድ ወንድሞቻችን በነበሩ ጊዜ እስከ 500 ሰው ነበረ ቁጭ ያለው። እንግዲህ ከዚህ በላይ ስለ ቤተ ክርስቲያን ከመጨነቅ ስለ ቤተ ክርስቲያን ችግር አውርቶ ስለ መፍትሄዋ ከመወያየት የዘለል የበለጠ ምን ነገር አለ? ወንጌሉ ሁሌም ቤታችን ነው፣ እጃችን ላይ ያለ ነገር ነው ያለ ነገር ነው። መሰዳደቡ ነው የሚቀድማችሁ ማለት ነው። አብዛኛው መሰዳደብ፣ መጠላላቱ፣ መገፋፋቱ፣ መደባደቡ፣ ጌሙ ምናምን የሚያጓጓን ሆነናል። ልብ በሉ እንግዲህ። ስለዚህ ቅድም ካየነው 10% የሆነ ሰው እንኳን አልተቀመጠም። 10% የሆነ ሰው እንኳን ግን ተቺዎች፣ ተናጋሪዎች፣ ተሳዳቢዎች ግን እኛው ነን። እንደዚህ ሆኖ ሰካራም ቄስ
ሰካራም እንደዚህ፣ ዘረኛ እንደዚህ እያለ ግን የሚሳደበው ይሄው የኛው ወገን ነው። እና ይሄ አንዱ ችግራችን ራሱ ተደርጎ የሚታየው ይሄ ነው። አንዱ መሰረታዊ ችግራችን መዝሙርና ሆይ ሆይታ ሸብሸቦ ላይ እንገኛለን። ሰባኪ ወንጌሉ አደባባይ መድረኩን ሲይዝ፣ አውደ ምሕረቱን ሲይዝ ሁላችንም ቅዳሴው ሳያልቅ ትሁ እንኳ ሳይባል አቋርጠን የምንወጣ ህመሞቻችንን እንደዚህ ስንነጋገር የተለመደ ጩኸት እያልን አቋርጠን የምንሄድ አይነት ሰዎች ነንና ጥቂቶች ናቸው ባይዘው ቤተክርስቲያንንም እያሻገሩ ያሉት እና የሚያሻግሩት። አንድከም አንሰናች። ሁለት ሶስት ሰዎች ሆነው ወደፊት የምትሰሟቸው ብዙ ታሪኮች አሉ፣ በተለይ ከአምናው ጋር በተያያዘ ሁለት ሶስት ሰዎች ብቻ ሆነው ምን እንደሰሩ ወደፊት በታሪክ ደረጃ የሚነገር ማለት ነው፣ የሚነገር ነገር ይኖራል። ስለዚህ ወደ እንትናችን እንምጣ። ጌታ ሁን ወይ ማትሮኖስ፣ እድሉን ሰጥቻለሁ። እሺ አዩ፣ እግዚአብሔር ያክብርልኝ። ታችም ላይም ያላችሁ እግዚአብሔር ቤተሰቦች እንደምን ዋላችሁ? እንዴት አመሻችሁ? ሰላም፣ እግዚአብሔር ከሁላችን ጋር ይሁን። በመጀመሪያ ሀሳቡን ስላነሳ እንድንወያይም ስለፈቀድክልን እግዚአብሔር ይስጥልን። መምህር ዮናስም ቃለ ሕይወት ያሰማልን። ጥሩ እንግዲህ እንደ ስብከት ነው የነገሩን እና በጣም ደስ የሚል መንገድ ነው የቀረበው። ግን ያው ሀሳብ ላይ እንወያይ ስለተባለ ነው። እንደው ብዙ ሀሳብ የሚሰጥ ሰው ካለ ብዙ መፍትሄ ይኖራል በሚል እሳቤ ነው። ካጠፋው በጣም ይቅርታ። እንግዲህ እኔ መጀመሪያ ራሴን ለማስታወቅ ያህል ያለሁት ውጭ ሀገር ነው ያለሁት፣ አሜሪካ ሀገር ረጅም ዓመት ቆይቻለሁ። በቤተክርስቲያን ውስጥ በብዙ መንገድ አገለግላለሁ። አሁንም ድረስ በስበካ ጉባኤ ውስጥም ተመርጬ ብዙ ጊዜ አገልግያለሁ። በስብከተ ወንጌልም በተለያዩ መንገድ አገለግላለሁ እና እንደ ሀሳብ ስሰጥ ዝም ብዬ ላይመስል ከሚል ነው ችግር ውስጥም ስለነበርን ከዛ አንጻር በተለይ ደግሞ ሞሮፍ ውጭ ያለውን የቤተክርስቲያን ጉዳይ ስለሆነ የምናውቀው እንዴት አይነት ችግር እንዳለ ለማየት እናንሳ ከሚል እሳቤ ነው። እንግዲህ በሶስት ከፍዬ ያው ቅድም አዩ አንተም እንዳነሳኸው ለምሳሌ በምዕመናን በኩል ያለው ችግር ምንድን ነው፣ በቀሳውስት እና ዲያቆናት፣ ከዛ ወደ ጳጳሳት፣ ከዛ ደግሞ ወደ ሌላው እያለን ብንሄድ የሚለውን ስናይ በተለይ እንደ ማሳያ ቤተ ክርስቲያን እና ቤተ ክህነትን እንግዲህ እንለየው ብዬ ነው የማስበው። ቤተ ክርስቲያን ፍጽምት ናት። መቼም እሷን እኛ የምናስተካክላት አይደለችም፣ እሷ እኛን ታስተካክለናለች። ነገር ግን ይሄ አስተዳደራዊው ችግር በውስጡ የሚኖረው ምዕመን እና ካህናት እንዲህ አይነቱን ችግር ላይ ነው የምናወራው። እና ችግር አለ ብለን ነው መነሳት ያለብን። መጀመሪያ ችግሮቹ ምን ምንድን ናቸው? በተለያየ መንገድ ተዘርዝረዋል። እኔ ለምሳሌ ከምዕመናን እንጀምር። በውጭ ዓለም ያለችው ቤተ ክርስቲያን ምናልባት አሜሪካ ላይ ወደ 10 ሀገረ ስብከት አለ። 10 ሊቃነ ጳጳሳት ተመድበው ያስተዳድራሉ። በጣም እርግጠኛውን የምነግርህ አዩ፣ አንተ ማለት ነው፣ የትኛውም ሊቀ ጳጳስ በየትኛውም ማጥቢያ ላይ ስልጣን የለው፣ እያባበለ ነው የሚያስተዳድር። ለምንድን ነው ብትሉኝ እያንዳንዱ አጥቢያ የራሱ ኦቶኖመስ የሆነ ፓወር ነው ያለው ቤተ ክርስቲያን ላይ። አንድ የአንድ አጥቢያ አስተዳዳሪ ጳጳሱን አትምጡ ካላቸው እዛች ድርሽ ማለት አይችሉም። ምን ማለት ነው? ቤተ ክርስቲያኒቱ በግለሰብ ወይም ደግሞ በአንድ ካህን ስም ነው ያለችው ማለት ወይም ደግሞ በዛ ውስጥ ባለው ሰበካ ጉባኤ እና በአስተዳዳሪው ስም ነው ያለችው ማለት። ይሄ አንዱ የሚያሳየን አስተዳደራዊ ችግር እንደሆነ ማለት ነው። እና በግል የሚወጣበት ነው። ይሄ በምን ተፈጠረ ስንል አንድ ካህን በአንድ አጥቢያ ላይ ሲጣላ የሆኑ ምዕመናንን ቲፎዞ ይይዝና እንዲህ ተደረጌ ነው በሚል የራሱን የሆነች ቦታ ይከራይና ታቦት እንግዲህ ይመጣል። ከዛ የራሱን እንትን ይከፍታል ማለት ምዕመኑ ቲፎዞ ይሆናል። እና ቤተ ክርስቲያንን በትክክል ያለማወቅ ምዕመን አለን ማለት ነው። ቤተክርስቲያኒቷን የማያውቃት ወይም የቤተክርስቲያኒቷን ስርዓትና አስተዳደር የማያውቅ ምዕመን አለን ነው። በትክክል ድርሻውን አለማወቅ ምዕመን። ለምሳሌ ቤተክርስቲያን ሲነሳ አይተናል፣ ሲደባደቡ ሁሉ ቅዳሴ እየተቀደሰ። አሁን ይሄ ምዕመኑ አለማወቅ ነው። ድርሻዬ ምንድን ነው፣ እስከ የት ድረስ ነው እኔ መሄድ ያለብኝ የሚለውን በትክክል አያውቅም። ከዛ ውጪ ተከታይ ነው። በቃ አንድ ሰው የሆነ ነገር ሲል ይከተላል። አጥማቂ ነኝ ይበል፣ ምን ይበል፣ ፈዋሽ ነኝ ይበል፣ ወይም ተከፍቻለሁ ያለ ካንሰር ይከተላል። ተከታይ ነው። በትክክል ህጓን ጠብቆ የሚሄድ ምዕመን በጣም ጥቂት ነው ያለ እና
ስለዚህ ይሄ አንዱ የመመኑ ችግር ነው። ለምሳሌ የግብጽ ቤተክርስቲያናት አሉ እኛ ጋር በጣም በሚገርም ሁኔታ መሬት ነው የሚገዙት። እኛ የፕሮቴስታንቱን ቸርች ነው የምንገዛው፣ እሱም በየወሩ ነው የምንከፍለው ሞርጌጅ። እነሱ ግን መሬት ገዝተው አዲስ ህንፃ ነው የሚገነቡት። ምዕመናኖቻቸው በጣም ጥቂት ናቸው። ከየት ነው የሚያመጡት ከተባለ አስራታቸውን ያወጣሉ። የሚፈለገውን ነገር ቅድሚያ የሚሰጡት ለቤተ ክርስቲያናቸው፣ በደንብ የተረዱ ናቸው ቤተ ክርስቲያናቸው። ስለዚህ በመካከላቸው ችግር የለም ማለት እና እንዲህ አይነት እንትን አለ እና የእኛ ግን በጣም ዝርው የሆነ እንደሆነ እናያለን። የምዕመን ችግር በጣም ሰፊ ነው። አስራት አይወጣም እዚህ ሲደረግ ምናምን ብዙ ነገር። ሌላ ወደ ካህናት ስንመጣ ቅድም ያነሷቸው ናቸው ካህናት። በጣም እዚህ ሀገር ራሳቸውን እንትን ያደረጉ ናቸው። ክህነታቸው አሰረ ክህነታቸውን በደንብ አይጠብቁም። በጣም ብዙ ነገር አለ። ያው እዚህ ላይ ደማ ስለማይወራ ነው ብዙ ነገር ከስርዓተ ቤተክርስቲያን ከህገ ቤተክርስቲያን ይልቅ በልምድ የመኖር እርስ በርስ ቅድሚያ መስጠት እንዲህ አዳዲስ ነገርን አለመቀበል። ለምሳሌ በዚህ ብዙ ሙከራዎች ተደርገዋል። የግብፅን የሌሎችን ቤተክርስቲያናት ወስደን የእኛም ቤተክርስቲያን አስተዳደሩ ውጫዊ ይምሰል። እዚህ የኢትዮጵያ እንትን አይችልም የሀገሩም ስለማይፈቅድ ውጫዊ ይምሰል እና በዛ እንሂድ ሲባል በጣም ሪጀክት ይደረጋል። እስካሁንም የተተገበረበት ቤተክርስቲያን የለም። ይሄ አለመቀበል አለ እና ካህናቱ አስተዳዳሪዎቹ እንደዚህ አይነት እንትን ያለበት ሁኔታ አለ እና ይሄ አንዱ ችግር ነው። ወጥ የሆነ አቋም አለመኖር። ለምሳሌ ሲኖዶስ የሆነ ውሳኔ ሲወስን አንዱ አጥቢያ እንዲህ ይላል፣ ሌላኛው አጥቢያ እንዲህ ይላል፣ አንደኛው ደግሞ እኔ አያገባኝም ወደ ማለት የመሄድን ወጥ የሆነ ይህንን እንትን አለ። ከህግ ይልቅ ደግሞ የበለጠ ይሄ በይትባህል ወይም ደግሞ ይትባህሉን ጠልቼው አይደለም ግን የማይጠቅሙ ነገሮች አሉ። አሁን ቤተክርስቲያንን በትክክለኛው በህጓ ከማስተዳደር ይልቅ በይሄ ልማዳዊ በሆኑ መንገድ የመሄድ ለምሳሌ ባለውበት አጥቢያ አንድ ችግር ተፈጥሮ የሆኑ ካህን እንዲህ መታየት አለባቸው ሲባል አይ እንደው ካህን ናቸው እንዲህ ነው በቃ እንደው ተብሎ ይታለፋል። እንዲህ አይነት ነገሮች አሉ እና ይሄ በክህነቱ በቀሳውስቱ በዲያቆናቱ መካከል እንዲህ ያለ ችግር አለ። ሰንበት ትምህርት ቤት ላይ አንድ ወቅት ላይ ችግር ተፈጥሮ ያን ችግር ለመቅረፍ በጋራ ተሰብስበን ባለንበት አካባቢ ሁሉም በየአጥቢያው ነው ጥምቀትም የሚያከብረው ደመራም የሚደምረው እና ለምን ያ ይሆናል ሰብሰብ ብለን አንድ ቦታ ላይ ብናከብር የሚል ሀሳብ አንስተን በጣም ከብዙ ትግል በኋላ እግዚአብሔር ፈቅዶ ወደ አንድነት መጣን ማለት ነው እና በአንድነት ማክበር ጀመርን። ወዲያው ከሁለት ሶስት ዓመት በኋላ የሆኑ አዳዲስ በመጡና የለም እኛ በራሳችን ነው የምናከብረው ወዘተርፈ ቢል መክፈል መጣ ማለት ነው። ለምን ይህን ታደርጋላችሁ ብሎ ሰንበት ትምህርት ቤቱ ሲቆም የመጀመሪያ የተመታው ሰንበት ተማሪው ነው። እየመጡ ይረብሹናል፣ 911 ይደወላል፣ ከቤተክርስቲያን እንዲባረሩ ይደረጋሉ ማለት ይሄ አሁን ሰንበት ተማሪው አልሰራም ወጣቱ አልሰራም ወደሚል አያስኬድም። ጥረቶች አሉ፣ ግን ደግሞ መንፈሳዊነትም አለ ደፍሮ አለመሄድ። አንዳንድ ነገሮች እንዲህ ይፈጠራሉ እና እንዲህ አይነት ነገሮች ህግን ስርዓትን ያልጠበቁ ሂደቶችን እናያለን። እነዚህ ሁሉ ችግር ናቸው። ሌላው አዩ አንተም እንደምታውቀው በዚህ በህግ እንትን ውስጥ ሶስት አካላት አሉ አይደል? ህግ አውጪ አለ፣ ህግ ተርጓሚ አለ፣ ህግ አስፈጻሚ አለ። አሁን ይህን ወደ ሲኖዶስ ወይም ወደ ጠቅላይ ቤተ ክህነቱ ስንወስደው ይሄ ነው ችግሩ። ህግ አውጪው፣ ህግ ተርጓሚው እና ህግ አስፈጻሚው አካል ተለይቶ አለመታወቅ። ይሄ አካል እዛ ቤተ ክህነት ላይ ያለው በሙስና በዘረኝነት እና በተለያዩ ጥቅማ ጥቅም በቃ እየተጨማለቀ መሆኑ ይህ በግልጽ የምናየው የምናውቀው በጣም ማስረጃ ፉል ማስረጃ አለ። ጵጵስናን እስከ ስንት መቶ ሺህ ብር እየተከፈለ ለመቀበል የሚደረግ ጥረት፣ ክህነት ለመቀበል የሚደረገው ጥረት፣ ተምርሃል ምናምን የሚለው አሁን ቀርቷል። ቅድም ሲባል እንደነበረው ብቁ የሆኑ ካህናት እየፈሩ ነው ወይ አሁን ስና የለም እና መቀደስ አድዋ ማለት የማይችሉ ካህናት እየገጠሙን እዚህ ቤተክርስቲያን ከፍተው ራሳቸው ነው እና እንዲህ አይነት ችግሮች አሉ እና ይሄ እነዚህ በአጠቃላይ በእነዚህ በሶስቱ ማዕረጋት እንኳን ብዜ እንዲህ ሰፊ የሆኑ ችግሮች አሉ እና እነዚህ ነቅሶ አውጥቶ በደንብ አድርጎ ለዛ ታርጌት የሆነ መፍትሄ ያስፈልገናል። እና እዚህ አሁን ስራ ተሰርተዋል አልተሰራም፣ ድሮ እንደዚህ ነበረ እንደዚህ በቃ አሁን እኛ ያለ ነው የሆነ ነገር እንስራ በቃ ያልፏል። አሁን እኛ ያለ ነው ግን የሆነች ተጠር እንወርውል በቃ ችግር እንዳለ እንግባ በመጀመሪያ ችግር አለ። በቃ ችግሩ ውስጣዊ ችግር አለ፣ ውጫዊ ችግር አለ። የውስጡ ግን የበለጠ እየጎዳን ያለ የውስጡ ስለሆነ የውጩ በሰማዕትነት የምንቀበለው አለ ችግር የለብን። የውስጡ ግን የራሳችን እየጎዳን ስለሆነ እነዚህ ላይ እንነጋገር የሚል ሀሳብ ለመስጠት ነው። እግዚአብሔር ይስጥልኝ።
ጌታ በጣም ነው የማመሰግነው፣ ክብረት ያድልልን። እንግዲህ የውጭ ሀገረ ስብከት ላይ ያው በጣም ትልቅ ፈተናዎች አሉ። በዚያ ፈተና ውስጥ መካከል እየተሻገራችሁ ልጆቻችሁን በህገ ቤተ ክርስቲያን ለማሳደግ የምታደርጉት ጥረትም ይበል የሚያሰኝ ነው። በአንዳንድ ውጭ ያለ ሀገረ ስብከት ላይ ይህንንም ቅዱስ ሲኖዶስ ከብዙ ጊዜ በኋላም ለመጀመሪያ ጊዜ የውጭ ሀገረ ስብከትና አጥቢያ አብያተ ክርስቲያናትን ለመምራት የሚያስችል የራሱ የሆነ ደንብ አውጥቷል። ደንቡ ደርሶሃል እንዴ? አዎ ደርሶኛል፣ አይተነዋልም። እውነት ለመናገር አይሰራም፣ እዚህ ሲመጣ አይሰራም። በደንብ መታየት ያለበት ነገር ስላለው ማለት ተግባራዊነቱ ላይ ምንድን ነው፣ ለጅምር ተብሎ የተዘጋጀ ነው። ነገር ግን አተገባበሩ ላይ የሚፈጥሩ ክፍተቶች አሉ። እንዴትና ማን ጋር ይሰራል? አሁን የኛ ጋር የውጭ ጉዳይ መምሪያው አቅም አለመኖር፣ ደካማ መሆን፣ ከውጭ ሀገራት ጋር ሊኖር የሚችለው ግንኙነት የቤተክርስቲያኑ እስከምን ድረስ መሄድ አለበት? ምክንያቱም ቀጥታ ገዢ መሆን እንዲቻል እና ይህ ህግ ቀጥታ ተግባራዊ መሆን የሚችልበትና እንዲችል ሊያደርግ የሚችለውን አካሄድ በተመለከተ ለውጭ ጉዳይ ሚኒስትሮች፣ ለሚመለከታቸው ሀገራት በዚህ ልክ ኮሚኒኬት ማድረግ ላይ ኦልሞስት አስተዳደሩ ላይ ያሉ ክፍተቶች ናቸው። ከዚህ አንጻር ወደፊት እስቲ በደንብ አድርገን የምናየው ነገር ይሆናል። እንደ ጅምር፣ እንደ አጀማመር የተወሰኑት ላይ የተጀመረ ህግ መውጣቱ ወደፊት ጥሩ ነው። ክፍተቶች እየታዩ ደግሞ እየታረሙ መሄድ የሚያስችልባቸው ሁኔታዎችን እናያለን። እስቲ በውስጥ በኩል ከአንተ ጋር ብዙ ማውራው ነገር አለ፣ ፎሎ ባክ መልስልሃለሁ፣ እናወራለን። ወንድሞ ክበርልኝ፣ በጣም ነው የማመሰግነው። ዘረክበር እሺ፣ ጃሚ ዘአራዳ ሴት ነሽ ወንድ ነው? በታች ሆኜ እሰማለሁ። አውረደኝ ነው ወንድ? እሺ እሺ፣ ጃሚ ይሰማል። እሺ፣ በክርስቶስ ሰላም ወንድሞቼ ሁላችሁንም እንደምናመሻችሁ ማለት እወዳለሁ። የተነሳው ርዕስ እጅግ በጣም አስፈላጊው እና ወቅታዊም ነው። እንደውም የዘገየ ይመስላል ብዬ በግሌ ያስባለሁ። ለምን? ቤተክርስቲያናችን አይናችን እያየ ቀናት እና ወራት በተሻገሩ ቁጥር ብዙ አይነት መከራ እየገጠማት እና ልጆቿን በተለያየ ስጋዊም መንፈሳዊም ስነ ልቦናዊም መከራ ላይ ያሉ ስለሆነ እንደውም ትንሽ ዘግይቷል እላለሁ። ግን ኢኒሼሽኑን ወስደ ወንድማችን አዩ ጉዳዩን ወደዚህ ስላመጣህልን በእግዚአብሔር ስም አመስገን ወዳለሁ። ከመጀመሪያ ተናጋሪዎች ጀምሮ እስካሁን ድረስ ወንድሞቻችን መምህራኖቻችን የተናገሩትን ሁሉ እጋራለሁ። ነገርን መደጋገም ስለማያስፈልግ እንግዲህ ሰብሰብ አድርጌ ያለኝን ሀሳብ ለመስጠት ሞክራለሁ። እንግዲህ እግዚአብሔር ይርዳን። የቤተ ክርስቲያናችን ችግር ነው ብዬ እኔ መጀመሪያ የማስበው ምንድን ነው፣ የመንፈሳዊነት መጉደል ነው ብዬ አምናለሁ። ያው በምዕመናንም በኩል ብናየው፣ በካህናትም በኩል ብናየው፣ ወይንም ደግሞ በተለያየ የቤተ ክርስቲያን የስልጣን መዋቅር ብናየው፣ ሁሉም ላይ የምናየው ጉድለት ምንድን ነው? ኮመን ፕሮብሌም መንፈሳዊነት ነው። መንፈሳዊነት የሌለው ሰው የእግዚአብሔርን ስራ ሰርቶ ውጤት ማግኘት፣ ፍሬ ማፍራት እንደምን ይችላል የሚል እምነት አለኝ በግሌ ማለት ነው። አንድ ሰው መንፈሳዊ ነው የሚባለው የተዋህዶ ልጅ ነኝ ስላለ፣ ዲያቆን ነኝ ስላለ፣ ካህን ነኝ ስላለ አይደለም፣ ህይወቱ ነው የሚመሰክረው እና ይህንን ነገር በግድ ማየት ያስፈልገናል ማለት ነው። እና ብዙ ኢንጀስቲሶች አሉ። አሁን በቤተ ክርስቲያናችን በውስጥ በመዋቅሯ በኩል የሚያልፍ ኢንጀስቲሶች አሉ። ክርስቲያኑ ደግሞ ቤተ ክርስቲያን የምትመራው የምታስተዳድረው ህዝብ ደግሞ መንግስትም ደግሞ ያስተዳድሯል ያንን ህዝብ እና በሌላም ሲበደል ደግሞ ቤተ ክርስቲያን ዝም የማለት ነገር አላት በውስጧ ማለት ነው። እና እንዴት ነው ኃጢአትን የሳውልን ኃጢአት የሚመክት ዳዊትነትን የኤልዛቤልን በደል የሚመክት ኤልያሳዊነትን የብርክሊያን ኃጢአት የሚቃወም ዮሐንስ አፈወርቅነትን እንደ ግራዚያኒ አይነቱን ደግሞ የሚቃወም ጴጥሮሳዊነትን ያጣ መንፈሳዊነት ስለሞላው ነው ብዬ አስባለሁ እኔ። እንግዲህ ግልጽ ግልጹ እንነጋገር ከተባለ
ከምዕመኑ ስትመለከተው ምዕመኑ ቤተ ክርስቲያንን እንደ እድር ነው የሚያያት ብዬ አስባለሁ። በተወሰነ ደረጃ እንዴት ነው እንደ እድር እንምልበት ምክንያት አሁን እድር የገባ ሰው እድሩ ትዝ የሚለው ሰው ሲሞትበት ነው፣ ወይ ደግሞ ልጁን ሊያስመርቅ ወይ ሊድር ሲፈልግ ድንኳን ሲፈልግ ትዝ ይሏል፣ ወንበር ሲፈልግ ትዝ ይሏል። ከዛ ውጭ እድር ትዝ አይለውም። ቤተ ክርስቲያንንም ሲወልድ ለክርስትና፣ ሲሞት ለፍታት፣ ለዚህ ነገር ካልሆነ በስተቀር ትዝ የማይለው የሚረሳ ክርስቲያንነቱን የሚረሳ ምዕመን ያለን ይህንን ማወቅ አለብን። ክርስትና ህይወት ነው እንጂ ቁጥር አይደለም። 60 ሚሊየን ተብሎ አሁን ቢነገር እንደ እግዚአብሔር ስንት ሰው አለ ነው? ስንት ሰው አለ ነው? ይሄ በጣም የሚያስፈራ ነው። በእግዚአብሔር ፊት ስንቆም ብዙ ሆነን ካልተገኘን፣ በሰው ፊት ብዙ ሆነን ብንታይ ትርጉም የለውም። ለምን? ኃይል የእግዚአብሔር ነው ምንጊዜም ማለት ነው። ቅድም በተነሱት ጉባኤዎች መካከል እውነተኛ ርትዕት ሃይማኖትን የያዙ አባቶቻችን ድል የነሱት ራሳቸውን ከእግዚአብሔር ጋር ስላደረጉ ነው። እግዚአብሔር ስለረዳቸው ነው። ብቻውን ሰው ምን ማድረግ ይችላል? እና መንፈሳዊነት ከምዕመናን መንፈሳዊነት የለ፣ ከአገልጋዮቹ መንፈሳዊነት እየጠፋ መጥቷል። ለምሳሌ ይህን መገለጫው ምንድን ነው ብለህ አንድ ምሳሌ ብናይ፣ አባቶቻችን ቅዳሴ ሲገቡ ይህች ዕለት እንዴት ታስፈራለች እያሉ ያነቡልናል አይደለ? ግን ገብተው አውት ኦፍ ዲዩቲ ነው ያንን አምልኮ ስርዓት የሚፈጽሙት ወይንስ ደግሞ አውት ኦፍ ወርሺፕ ነው ብለን ብንመዝነው አይደለም። አቴንዳንስ ስለሚያዝ ነው ቅዳሴ የሚገባው። ካህናት፣ ዲያቆናት፣ አባቶቻችን፣ ወንድሞቻችን ሰሞነኛ ተብሎ እንግዲህ አሁን በአዲስ አበባ አጥቢያ እንኳን ብንመለከት አንድ ዲያቆን በወር አንድ ሳምንት ቢደርሰው ነው እንግዲህ የወር ደሞዝ የሚቀበለው አንድ ሳምንት አገልግሎ ነው። ያችን ሰሞነኛዋን እንኳን በደጅ ጠኚ እየከፈለ ወይ በጓደኛ እያሸፈነ ሌላ ዓለማዊ ቦታ ሄዶ ሌላ ስራ የሚሰራ ስንት ሰው አለ? እግዚአብሔር ከኛ ጋር ካልቆመ፣ እግዚአብሔር ከካህኑ ጋር ካልቆመ፣ እግዚአብሔር ከጳጳሱ ጋር ካልቆመ፣ እግዚአብሔር ከምዕመኑ ጋር ካልቆመ ጠላት እንዴት ይሸንፋል? ሚዛናችን መስተካከል አለበት። አንድ ሰው ውዳሴ ማርያም ዜማ አዜመ፣ ንባብ ቻለ፣ ተሰጦ መለሰ፣ ሰዓታቱን እንትን አለ ተብሎ ዲያቆን በእውቀት ብቻ መንፈሳዊ ነገር ሹመት መሰጠት መቆም አለበት። እውቀት አይደለም የሚያስፈልገው፣ ህይወት ነው የሚያስፈልገው። ቤተክርስቲያናችን ስታስተምረን እኮ እና አባ ሕርያቆስ ከምንም ገብተው ነው ቅዳሴ ማርያምን ላይቭ ቀድሰው ደርሰው አወድሰው አዚሙ አቁርበው የወጡት እኮ መንፈሳዊነቱ ስለሚቀድም ማለት ነው። ከመጠምጠም መማር ይቅደም እንደሚባለው ሁሉ ገብቶ ከመቀደስ መቀደስ ይቅደም የሚለውን ሞቶ መያዝ መቻል አለብን። ለምን ሰው ህይወትህን መምህር ተብለ ካህን ተብለ ዲያቆን ተብለ ጳጳስ ተብለ አደባባይ ስትቆም ተመልሰ የምትገባው ህዝብ መሀል ነህ። ስለዚህ ህዝብ መሀል ገብተህ በቤትህ በጓዳ የምትሰራውን ከባለቤትህ ጋር ከጎረቤትህ ጋር ከልጆች ጋር ከተማሪዎች ጋር ከባለስልጣናት ጋር የሚደረገውን ህዝብ ያውቃል። ንግግርህ ከተግባርህ ተግባርህ ከእምነትህ ከተለየ መምህሩ አይደለህም። በቃ ምንም ሊያደርግ ስለማይችል ዝም ይልሃል እንጂ አይሰማህም፣ አያዳምጥህም፣ አይታዘዝህም። እና መንፈሳዊነት የግድ ያስፈልገናል ማለት ነው። እና መንፈሳዊነት ደግሞ ከምዕመን ሲጎድል ምዕመኑ እንደሚገሰጸው ሁሉ ከዲያቆን ሲጎድል ዲያቆኑ የሚገሰጽ መሆን አለበት። ካህኑ ጋር ሲጎድል ካህኑ የሚገሰጽ መሆን አለበት። ጳጳሱም ጋር ሲሆን ጳጳሱም የሚገሰጽ መሆን አለበት። አሁን በእኛ ቤተ ክርስቲያን ምዕመኑ የኔነትን በቤተ ክርስቲያን ላይ የለውም ብዬ አምናለሁ፣ በግሌ ማለት ነው። ለምን? የኔነት ያለው ሰው ቤቱ ሲበጠበጥ፣ ማህበሩ ሲበጠበጥ፣ ያልተፈቀደ ያልተገባ ነገር ከቀኖና ቤተ ክርስቲያን፣ ከስርዓተ ቤተ ክርስቲያን፣ ከህግጋተ ቤተ ክርስቲያን፣ ከፍትሐ ነገስቱ፣ ከሲኖዶሱ፣ ከአብጥሊሱ፣ ከመሳሰሉት ነገር ያፈነገጠ ነገር ሲመጣ ኖ ማለት የሚችል መሆን ነበረበት። ግን ስሞት ፍታት እስከፈቱኝ ድረስ ልጅ ስወልድ እስካጠመቁልኝ ድረስ ገንዘብ ስሰጣቸው በቃ እሺ ብለው እስከሸኙኝ ድረስ ብሎ በሙዳይ ምጽዋት ኮንትሪቢሽን ሌላውን ነገሩን ገድቡ የሚኖር ምዕመን ያፈራ ነው ማለት ነው።
አሁን በዚህ በመጽሐፈ ሲኖዶስ በሐዋርያት እንግዲህ ከሰማንያ አንዱ መጽሐፍት አንዱ ነው አይደለ? ይሄ መጽሐፍ መጽሐፈ ሲኖዶስ ሐዋርያት፣ በዛ ላይ የሚሾመው ካህን የሚሾመው አስተዳዳሪ ኢቨን የሚሾመው ጳጳስ ህዝቡ የሚያውቀው መሆን አለበት። የህዝቡን ይሁንታ ያገኘ መሆን አለበት። ምስክርነት ያለው መሆን አለበት ይላል ሐዋርያው ጳውሎስን በጢሞቴዎስ መልእክቱ ላይ እንደዚህ ነው። በቃ ለጨዋነቱ ምስክር ያለው መሆን አለበት እያለ ይናገራልና አሁን በየአጥቢያ ቤተ ክርስቲያናችን ተሹሞ የሚመጡልን ካህናትን ወይም አስተዳዳሪዎችን እናውቃቸዋለን። ምስክር አላቸው ወይ? ከላይ ስለሚሾም ብቻ ትቀበላለህ? ማንነቱን አታውቅም፣ ምንነቱን አታውቅም። ስለዚህ በቃ የራሱ ጉዳይ ብለህ ቤተ ክርስቲያንን ከነ ሁሉ ነገሯ ለዛ ሰው ትተውለታለህ። ከእኔ በፊት የተናገሩት መምህር እንደተናገሩ ቤተ ክርስቲያን የአንድ ሰው ቤት ትሆናለች በዚያን ጊዜ ማለት ነው። እና ይሄ መንፈሳዊነት ከምዕመኑ ይጎላል ስንል ምንድን ነው? ቤተ ክርስቲያንን እንደ ራሱ ቤት አድርጎ ቤት ውስጥ አንድ ብርጭቆ ሲሰበር የሚደነግጠውን ያህል፣ አንድ ሳህን ሲሰበር የሚደነግጠውን ያህል፣ ቴሌቪዥኑ ሲቃጠል የሚደነግጠውን ያህል ቤተ ክርስቲያን ውስጥም ከቀኖና ቤተ ክርስቲያን ከስርዓተ ቤተ ክርስቲያን ዝንፍ ያለ ቀን ዘብ ሆኖ ቆሞ ወደ ቤተ ክርስቲያን እንዲመለስ ወደ ስርዓቱ እንዲመለስ ጫና የሚፈጥር መሆን አለበት። ይሄ ግን አልተሰራም። ይሄ ይመጣ የነበረው በምን በኩል ነው? ቅድም ወንድማችን ዮናስ ሲናገር እንደነበረው በሰንበት ትምህርት ቤት በኩል ይመጣ ነበር። በኢትዮጵያ ቤተ ክርስቲያን የሰንበት ትምህርት ቤቶችን እድሜ ብናይ ወንድማችን አዩ ኦልሞስት አንዳንዶቹ 60ኛ ዓመታቸውን የሚያከብሩ አሉ፣ 59ኛ ዓመታቸውን የሚያከብሩ አሉ። 59 ዓመት ወይ 60 ዓመት ማለት እኮ በ20 ሶስት ትውልድ ማለት ነው። ያ ትውልድ ምን አፈራ? የት ቦታ ደረሰ? የት ተገኘ ብለህ ብታየው ምንም ቦታ ላይ አታየው። በቃ መጣ፣ ከዛ ተበተነ። ልክ የቀራኒውን ነው የሚመስለው። አሁን ህማማት ስለሆነ የቤተክርስቲያንን ህማም እናንሳ ብለን የጠራህንና ቤተክርስቲያን ቀራኒው ላይ ነው የምትመስለው። በቃ ቀራኒው ላይ ጌታ ብቻውን እንደቆመ አሁን ቤተክርስቲያን መከራዋ ላይ ባለች ሰዓት እንግዲህ እነዚህ ሰንበት ትምህርት ቤቶች 60 ዓመት 70 ዓመት አስተምረው ግን ስለተበተነ መንጋው ዛሬ ቤተክርስቲያን ብቻዋን ቆማለች ማለት ነው። ቤተ ክርስቲያንን የማይወክሉ ሰዎች በቤተ ክርስቲያን ልብስ ተሸፍነው ስለቆሙ ቤተ ክርስቲያን ሰው አላት ማለት አይደለም። ቅድም ካነሳናቸው ነገስታት ጋር ፊት ለፊት የሚሟገቱ እንዳሉ ሆኖ የማይሟገቱ ደግሞ እጅግ በቁጥር የበዙ ናቸው። ቤተ ክርስቲያንን ወክለው የሚሰበሰቡት ማንን እንደወከሉ እንኳን አታውቅም። ስለዚህ መንፈሳዊነት በምዕመኑም በሰንበት ትምህርት ቤቱም በማህበረ ካህናቱም ደግሞ በመዋቅሩ ደግሞ በቤተ ክህነቱም የለም። ኦልሞስት በቃ እየጠፋ የመጣ ነገር ነው። ጥሩ ነገር ማለት ነው። ቤተ ክርስቲያናችን እስቲ እነ ተክለ ሃይማኖትን ካፈራች ስንት ዓመት ሆናት? እነ ሁለተ ጴጥሮስን ካፈራች ስንት ዓመት ሆናት? በዚህ በካኖናይዜሽን እንኳን የትኛውን ቅዱስ ነው እስቲ ከቅርብ ጊዜ ወዲህ ከድሮቹ እያልን ነው እንጂ ከዛ ወዲህ መች ፍሬ አየን? የሉም እያልኩ አይደለም ግን ከመንፈሳዊ ነገር እየጎደልን ስለመጣን በቤታችን ውስጥ ጠላት ጉልበት እያገኘ መጥቷል ብዬ አስባለሁ። እና መንፈሳዊነት ላይ መሰራት አለበት። መለኪያው ደግሞ ቀኖና ቤተ ክርስቲያን ፍትሐ ነገስቱ መሆን አለበት። ሰው በፍትሐ ነገስት ተጠቅሶ ሲወቀስ ሲገሰጽ አባቶች ተናገሩብን አባቶች ተነኩብን የምንል ከሆነ ይህ እንዴት ይሆናል? ከሐዋርያት ትምህርት ወጥተን ከቀደሙት አበው መስመር አፈንግጠን የእነሱ የተነሳ ሲነገር ለምን ተነገረ ለምን ተወቀሰ የምንል ከሆነ አስቸጋሪ ነው። ይህንን ነገር ልናየው ይገባናል ብዬ አስባለሁ። ሌላው ሁለተኛው የውስጥ ችግራችን ላይ ምንድን ነው? ቅድም ወንድማችን ዘማርያም እንዳለው የአቡነ ጎርጎሪዎስ መጽሐፍ አለ። ኢትዮጵያ ቤተክርስቲያን ማን ነው የዓለም ቤተክርስቲያን ታሪክ አለ፣ በዓለም መድረክ ቤተክርስቲያን ታሪክ እና እዛ ላይ አባታችን ሲያነሱ በረከታቸው ይደርብንና ቤተክርስቲያን በጣም የተፈተነችው ክርስቲያን ሳይሆኑ ፖለቲከኞች ሆኖ የቄሳር ሰዎች ሆኖ ግን ቀሚሱን ለብሰው መስቀሉን ይዘው አምነው ክርስቲያንን ብለው የገቡ ጊዜ ነው ብለው የጠቀሱት ያነሱት ሀሳብ አለ። ስለዚህ ከቤተ ክርስቲያን ታሪክ የምንማሩ ምንድን ነው? ይህ አማንያን አማኝ መስለው ፖለቲከኞች ቄስ መስለው መነኩሴ መስለው መስቀል ይዘው እንደሚገቡ ቤተ ክርስቲያንን እንደሚያውኩ ለእግዚአብሔር መንግስት መስራት ሲገባቸው ለምድራውያን ነገስታት ቤተ ክርስቲያንን ለማንበርከክ ለማስገዛት የሚታትሩ በውስጣችን እንደሚገቡ ይሄ የቤተ ክርስቲያን ታሪክ የሚነግረን እውነት ነው። ጌታም በወንጌል ላይ እነዚህ ተኩላዎች ሁሉ የገለጻቸው ገጸ ባህሪን የሚወክሉ ሰዎች አሉ። ይሄንን ካላወቅን
የሳቱትን ከቤተ ክርስቲያን በተቃራኒ የቆሙትን ሰዎች ዛሬ በሌብነት የሚከሰሱትን አይነት ሰዎች ማለት ነው። እንግዲህ ሚዲያው ላይ ሲጮህ የነበረው እናውቃለን። ሰሞኑን አንድ ሰው በወንጀል ስሙ ሲነሳ አብሮ ቤተ ክርስቲያን ስሟ የምትነሳ እንድትነሳ የሚያደርግ ሰው እንዳለ እናውቃለን። ስም መጥራት ስለማያስፈልግ ሁላችንም ስለምናውቀው እንደዚህ አይነቱን ሰብስበን እንዴት ነው ይህንን ክፉ ቀን የምንሻገረው? ነው በቃ የሆነ ሰዓት ላይ መደፍረስ ካለበት ደፍርሶ ከመካከል ከሐዋርያት መካከል ይሁዳ መውጣት አለበት ማለት ነው። የዓለም ፍቅሩን ያልጨረሰ ዴማስ ካለ መመለስ አለበት ማለት ነው። ይሄ ግን ትግል ይጠይቃል። ለምን እነዚህን ሰዎች ስንናገር ሰው የሚያየው መስቀሉንና ቆቡን ስለሆነ ማለት ነው። ሰው የሚያየው መምህር የሚለውን ቅጽያ ማለት ዲያቆን የሚለውን ቅጽያ ማለት ነው። የሰበካ ጉባኤ ኃላፊ የሚለውን ቅጥያ ስለሚያይ ማለት ነው። ለክርስቶስ ያልሆኑትን ሰዎች ከክርስቶስ መንጋ ያልሆኑትን ሰዎች ከመንጋው ስታወጣ ከፍተኛ ዱላ ይመጣል፣ ከውስጥም ከውጭም ማለት ነው። ስለዚህ ይህንን ለመውሰድ የተዘጋጀ ምዕመን እንዲኖረን የግድ መንፈሳዊነት ያለው ምዕመን ማፍራት ላይ በግድ ያስፈልገናል። ሌላው ምንድን ነው? ምዕመናኖቻችን ለስርዓት የቤተ ክርስቲያን ባዕዳን ናቸው። አሁን ፍትሐ ነገሥቱንም እንደምታውቀው የሚያውቁት ጥቂት ናቸው፣ ሊቃውንቱ ናቸው የሚያነበው የሚተረጉሙ መጽሐፈ ሲኖዶስንም ደግሞ አሁን በእኛ ዘመን እንደውም ይሄ ትውልድ እድለኛ ነው፣ ከግዕዝ ወደ አማርኛ ተተርጉሞ ታትሞለታል። ያነበው አያነበው ባናውቅም ማለት ነው። ያንን ቢያነብ ድርሻውን ያውቃል ማለት ነው። ድርሻውን ያውቃል። ሌሎች ደግሞ ምንድን ነው ቤተ ክርስቲያን ከምዕመናን ጋር የምትቆራኝባቸው ነገሮች ሁሉ በአግባቡ አልተጠቀመችባቸውም ብዬ አነሳለሁ። ለምሳሌ ትምህርት ቤቶችን ብናይ በየአጥቢያ ቤተ ክርስቲያን ትምህርት ቤቶች ይሰራሉ። በእርግጥ የሚሰጠው ትምህርት ሴኩላር ትምህርት ነው። ከዛ መሀል አንድ ስነ ምግባር የሚል ትምህርት አለ። ከዛ ውጪ የኢትዮጵያ ቤተክርስቲያንን ቤተክርስቲያን በስርዓተ መንግስትና በማህበረሰብ ግንባታ በሌሎችም በኩል ያላትን አስተዋጽኦ የሚገልጽ የሚናገር የሚተርክ የሚያስተምር አብነት ለልጆቻችን አብነት የሚሰጥ ማለት ነው። እዛ እንዲማሩ ለምንልካቸው ልጆች አብነት የሚሰጥ የራሷ ካሪኩለም የላት እቺ ቤተክርስቲያን ኢትዮጵያን ሰርታለች እንላለን። ቤተክርስቲያን ሀገር ናት ይባላል አይደል? ሀገር የሆነች ቤተክርስቲያን እሷን የሚገልጽ ካሪኩለም ግን የላትም። በመንግስት ተቋማት ወይ በግል ተቋማት እያልኩ አይደል፣ በእኛ በራሳችን በክርስቲያን ገንዘብ ተዋጦ በተሰሩ ትምህርት ቤቶች እንኳን ይሄ የለም። ስለዚህ እኔነት የሚሰማው ትውልድ እንድናፈራ በትምህርት ቤቶቻችን ውስጥ ስራውን ካልሰራን ያልዘራ ነው ነገ ኬት ይበቅላል እናጭዳለን ብለን እንጠብቃለን ማለት ነው። እና ይሄ ራሱ መታሰብ አለበት። ቤተክርስቲያን ከምን ላሳጥረው ይቅርታ፣ ብዙ ስለሆነ ነው እና ያው የምቆጭበት ነገሮች ስለሆኑ ነው። ይሄ አንደኛው። ሌላው አብይ ጉዳይ ደግሞ ቅድምም በአንድ መምህር ሲነሳ ነበር፣ ከእነዚህ ኦሪየንታል ኦርቶዶክሶች መውሰድ ያለብን ተሞክሮች አሉ። ቅድም መምህራችን ዘማርያምም እንደተናገረ በሌላ አብያተ ክርስቲያናት ጋር የልምድ ልውውጥ የግድ ያስፈልገናል። ይሄ ኢንተርናሽናል ሪሌሽንሽፕ ላይ የሚሰሩ ሰዎች በትክክል ሄደው አጥንተው የእኛን ጉዳይ አይተው ከእኛ ጋር ሊሆን በሚችል መልክ ሶሉሽን ሊያመጣ የሚችል ግብረ ኃይል ያስፈልጋል። የግብጽ ቤተክርስቲያን በዚህ ተፈትናለች። የህንድ ቤተክርስቲያን በዚህ ተፈትናለች። የሶሪያ ቤተክርስቲያን በዚህ ተፈትናለች። እነሱ ከማጆሪቲ ወደ ማይኖሪቲ የመጡ ከሆነ እኛ በዚህ አካሄድ ነገ ከማጆሪቲ ወደ ማይኖሪቲ የማንመጣበት ምክንያቱ ምንድን ነው? እስቲ እነሱም የተዋህዶን እምነት ነው የሚያምኑት፣ እኛ ከእነሱ የተለየ ምን እናምናለን? አሁንም ይህበት በጦርን በተለያየ ነገር የክርስቲያኑ ቁጥር እንዲቀንስ የተደረገ እንዳለ ሁላችን የምናውቀው የአደባባይ ሚስጥር ነው። ስለዚህ በዚህ ረገድ አብነት ከሚሆኑን ከአሃት ቤተ ክርስቲያናት በአስቸኳይ ጥናት ተጠንቶ ለዚህ ቤተ ክርስቲያን የሆነ ነገር መሰራትና መድረስ አለበት ከጊዜው አኳያ ብዬ አስባለሁ። ሌላው ደግሞ ከምንነቀፍባቸውና በአደባባይ ከምንከሰስባቸው ነገሮች አንዱ ቅድም እንዳነሳሁት የእኛ የቤተ ክርስቲያን አገልጋዮች ህይወት ነው እና አገልጋዮቻችን አይንተ እግዚአብሔር ናቸው። ደግሞ የቤተ ክርስቲያን ደግሞ መልክም ናቸው እና በዚህ በህንድ ቤተ ክርስቲያን ለምሳሌ አንድ ካህን የሚያገለግልበት ባዶ ቦታ ከሌለ ክህነት አይሰጠውም።
እኛ ጋር ክህነቱ ይቀድምና ከዛ ስራ ፍለጋው ይዞራል ማለት ነው። የዚህን ጊዜ ምን ይመጣል? ቦታው ያንስና ዲማንዱ ደግሞ ዲማንድና ሰፕላዩ አይመጣጠንም። ወደ ምን ይመጣናል? ወደ ሙስና ያመጣናል ማለት ነው። ወደ ሙስና በዚህ በገንዘብ ከመሾም በገንዘብ ከመቀጠር ጋር ተያይዞ የሚመጣው ነገር ምንድን ነው? ያሉት ክፍት ቦታዎችና ያሉት አገልጋዮቹ ቁጥር ስለማይመጣጠንም ነው። የህንድ ቤተክርስቲያን ግን እነዚህ አይደለም የምታደርገው። ሲጎድል ነው የሚተካ። ሐዋርያት 12 ነበሩ። ልክ ሲጎድል አንድ ማትያስ ተተካ። ልክ እንደዚህ አሁንም ክፍት ቦታ አንድ ገዳም ላይ ክፍተት ሲኖር፣ አንድ አጥቢያ ቤተክርስቲያን ክፍተት ሲኖር ወዲያው መሾም ግን ምንድን ነው? አስተምሮ አሰልጥኖ ማስቀመጥ። አሁን ግን እንደዛ አይደለም። እና እነዚህ ነገሮችና ተመሳሳይ ብዙ ነገሮች አሉ። ሌላው ደግሞ ምንድን ነው? እውነትን ይዘው የሚነሱ ሰዎች፣ ይሄ እንደ ማጠቃለያ የማነሳው ምንድን ነው? እውነትን ይዘው ስለ ቤተ ክርስቲያን ስለ ሕገ እግዚአብሔር ተቆርቁሮ የሚነሱ ሰዎች ሲመጡ ደግሞ ለእነዛ ሰዎች ደጋፊ ልንሆን ይገባናል። ቀኖና ቤተ ክርስቲያን ሲጣስ ይሄ ቀኖና ተጥሷል ብለው ፊት ለፊት የሚወጡ ሰዎች ሲኖሩ ልናበረታታቸው ይገባል። ስርዓተ ቤተ ክርስቲያን ሲበላይ ስርዓተ ቤተ ክርስቲያንን ይሄ ተጥሷል እና ፊት ሳይፈሩ ሹመት ሳይፈሩ የሚወቅሱ ሰዎች ሲመጡ እነሱ ማገዝ ይገባል፣ እንደዚህ አይነት ሰዎች እና እኛ ግን እንደዚህ አይነት ሰዎች ሲደገፉ ወይም እንትን ሲሉ አላየንም። እና እነዚህ ነገሮች ቢስተካከሉ መልካም ነው እላለሁ። ጉዳዩና እንትኑ ርዕሱ በጣም ሰፊና አይነቱ ብዙ ስለሆነ ዛሬም ስለማያልቅ ደግሞም ስለመሸ እኔ ይብቃኝ። ግን ተከታታይ መድረኮች ቢኖሩና ብንነጋገር መልካም ነው እላለሁ። ክብረት ይስጥልኝ፣ እግዚአብሔር ይስጥልኝ። አመሰግናለሁ ጃኒ። ያነሳቸው ሀሳቦች ራሱን ችሎ ሪሰርች ናቸው። አይዘው ወይ ዝም ብዬ ያደመጥኩትም ምንም እንኳን እየመሸ አሁን የሰጠው ሀሳብ ሰው በተዳከመበት ሰዓት መሆኑ ነው እንትን ያለኝ እንጂ ግን በጣም ኮሄረንሱን የጠበቀ ፍሎው ጥሩ የሆነ ውስጥም ያለ ቁጭትንም የሚያሳይ ነገር ስለሆነ በዝርዝር ውስጥ ያሉ ሀሳቦችን በስልክ ቁጥሬን በውስጥ እልክልሃለሁ፣ ትጽፍልኝና ታስቀምጠልኛለህ ማለት ነው። በዚያው አድሬስ አድርጋለሁ። ክበርልኝ። ዲያቆን ማቴዎስ ማጠቃለያ ሀሳብ በእርሶ ዘንድ ያለትን ስሜት ይገልጡና ከዚያ ላ ምንድን ነው ምን አየን ምን ተረዳን የሚለውን ነገር ደግሞ አጠቃልላለሁ ማለት ነው። አዩ እንደምን አመሻችሁ። በቅድሚያ እንዲህ አይነት ሀሳቦች በራሳቸው መነሳታቸው ሁሉም ሰው እንዳለው ይበል የሚያሰኝ ነው። ቢቀጥል እኔ በጣም አጭር ነች ሀሳቤ። ሁለት ሀሳቦች ብቻ ነው ማነሳው። የመጀመሪያው እኛ ጋር አሁን ያለው ጊዜውን የመዋጀት ችግር፣ አሁን ያለንበት ዘመን ምን አይነት ዘመን ነው የሚለውን ነገር የተረዳ ነው አይመስለኝም። እኔ አሁን እንደ ቤተ ክህነቱ ስናየው ማለት ነው እና ቤተ ክህነት አካባቢ ያለው ትናንት የነበረው ትውልድ ዛሬ ያለው ትውልድ ምን አይነት ነው የሚለውን ነገር ትንሽ ማየት ያስፈልጋል። አንድ ጊዜ የሆነ ሰው ሾርት ሜሞሪ ብሎ አንስቶት ነበር እና እንደዚህ አይነት ትውልድ አለ ብሎ የመገንዘብ የማየት እንደ አሁን የሚል የሚመስሉ በጣም ልክ ያልሆኑ ሀሳቦችን አያለው እና የመጀመሪያው ጊዜውን መዋጀት ቢቻል ቤተክርስቲያን ላይ በርካታ ችግሮች አሉ። የስ በርካታ ሰዎች አለቦታቸው ተቀምጠዋል። የማይገባቸው የማይገባው አለቃ፣ የማይገባው ጻፊ፣ የማይገባው ጳጳስ፣ የማይገባው የመምሪያ ኃላፊ በርካቶች አሉ። ሶ አሁን እኔ የመጀመሪያ መፍትሄው ይሆናል ብዬ የማስበው ጊዜውን ብንዋጀው ሰዎቹ በሚገባቸው የሚገባው አካል በሚገባው ቦታ ላይ ቢቀመጥ። እንደምታውቀው ቤተክርስቲያን ላይ ሰርክ ጉባኤ አለን ሁልጊዜ ማለት ነው። የሰርክ ጉባኤዎቻችን ክፍት ናቸው። መምሩ ቆሞ ይሰብካል፣ ግን የተለወጠ ሰው የለም። አንደኛ የተቀመጡት አካል ለጉባኤው የማይመጥኑ አካላት ስለሆኑ ነው። ሰው የመጀመሪያ ሀሳቤ ምንድን ነው? ጊዜውን መዋጀት ብንችል፣ ለምሳሌ በጣም የሚያስገርመኝ ከቤተ ክህነት አካባቢ አንተ በቲክቶክ መታላዩ እንደዚህ አይነት እድሎችን እያነሳ ምዕመኑ ምን አይነት ሀሳብን ያስባል፣ አትሊስት እስኪ ትርታውን እንኳን እንስማ ተብሎ ሀሳቦችን አንተ ትወስዳለህ እና ሌሎቹ ስትል ግን ብዙ ሰው ከሚዲያ ጋር አካባቢ ያለውንም ርቀት የምታቆም ስለሆነ ማለት ነው እና እኔ ጊዜውን ዋይተን ሰው ባለበት ቦታ ንቃተ ህሊና ላይ መስራት ያስፈልጋል የሚል የመጀመሪያው ሀሳብ ላይ ሁለት አርአያ ማጣት ነው። አርአያ ማጣት ለምሳሌ እንደምታውቀው ቅድም ዮኒም በጣም እኔ አዲስ አበባ ላይ ካሉ ሰንበት ትምህርት ቤቶች ውስጥ በጣም ንቀናበት ሰንበት ትምህርት ቤታቸው ነው። ግን ሰንበት ትምህርት ቤቶችን ብዙዎቹ ሲነሱ ነበር 60 ዓመት 70 ዓመት ባይዘ የሰንበት ትምህርት ቤት በዚህ ዘመን ችሎ መኖሩ
በራሱ ትልቅ ስኬት ነው። ሰንበት ትምህርት ቤት ተጠሪነቱ እንደምታውቀው በቃለ ዓዋዲው መሰረት ለደብሩ ሰበካ ጉባኤ ጽሕፈት ቤት አስተዳደር ነው እና በጣም አለቆቻችን ምን እየመሰሉ ነው? ቅድም ተነስቷል የሚመለስልና ሰርቶ የሚያሰራ አለቃ ሲኖር ጸሐፊ ተብሎ የሚመደቡ አካላት የሰንበት ትምህርት ቤት ስራ አመራሮችን የሚያግዱ በፖሊስ የሚያሳስሩ እንደዚህ አይደሉ ምን እየተመደቡ ያሉት? ማንን አርአያ አድርግ? የአንድ የደብር አለቃ ተብሎ የሚመጣው አካል ከቤተ ክርስቲያን ይልቅ ፖለቲካ በልጦበት፣ ከቤተ ክርስቲያን ይልቅ ገንዘብ በልጦበት ሰው ተጠሪነት ይለሱ ከሆነ ማንን ነው አርአያ ማደርገው የሚለው እጅግ በጣም ያስፈራል። እና ከዛ አንጻርም ቢታይ አርአያዎቻችን የምናያቸው እነሱም ስለሆነ ማለት ነው። ሰንበት ትምህርት ቤት ለሰበካ ጉባኤ፣ ሰበካ ጉባኤ ለወረዳ ቤተ ክህነት፣ ወረዳ ቤተ ክህነት እንደምታውቀው ለሀገረ ስብከት ነው። እና ዛሬ አንድ የሀገረ ስብከት ጳጳስ በሀገረ ስብከት ውስጥ ያለ አንድ ቤተ ክርስቲያን ቢሄድ ከዛ ሊቀ ጳጳስና ከእግዚአብሔር የቱ ይከብራል ብትለኝ፣ እኔ አሁን ላይ ምንም ጥያቄ የለውም። አፌን ሞልቼ አድረጋ አስረግጬ እነግርሃለሁ። ያንን ሊቀ ጳጳስ የማሸርገድ ስራ ነው የሚሰራው። እኚህ ሰዎች ላይም አልፈርድም፣ የህልውናም ጥያቄም ስለሆነ ማለት ነው። እና አርአያ ማንን ያደርግ? ወጣቱስ ቤተክርስቲያን መጥቶ ሊያስተምረኝ ይገባል፣ ከተለው ይገባል፣ ከእኔ የተሻለ እውቀት አለው ብሎ የሚያው አካል አርአያውን ከተው ማለት ነው። የመጨረሻ ኃላፊነትን መውሰድ ብንችል ይሄ መጨረሻ ሀሳቤ ነው። ለምሳሌ እኔ በጣም ደጋግም የህግ መምሪያ ምን እየሰራችሁ ነው ብዬ ጥያቄ ሁሉ አንስቼ አውቃለሁ። በዚህ ቲክቶክ ላይ ታስታውስ ከነበረ ብዙ ጊዜ የክስ ሂደቶች ይጀመራሉ፣ ቤተክርስቲያን ላይ ችግሮች ይፈጠራሉ፣ የክስ ሂደቶች ይጀመራሉ፣ ከዛ መግለጫ ይሰጣል፣ ፍጻሜ የለም። በእኔ ማለት አትሊስት ኃላፊነትን ወስዶ ይሄ ጉዳይ ህግ መምሪያው ይመለከተኛል፣ ህዝብ ግንኙነቱ ይመለከተኛል፣ እንትን መምሪያ ይመለከተኛል ብሎ የራሱን ስራ ቢሰራ ህዝቡ ንቅት ያለ ነው። ህዝቡ ለመታዘዝ ዝግጁ ነው። ባይዘይ በአንድ ጊዜ እኮ ነው የቤተክርስቲያን ጉዳይ ያገባኛል ብሎ ጥቁር ልበሱ ሲባል ጥቁር የለበሰ ሰልፍ ውጦ ቢባል የሚወጣ ጾሙ ሲባል የሚወጣ ህዝብ ነው ያለ እና ምናልባት መዋቅሩ ላይ ያለን አካላቶች እነዚህን ጉዳዮች ላይ አድምተን ብንሰራባቸው ላለው አመሰግናለሁ። ቲ ክብረት ያደረልኝ በጣም ነው የማመሰግነው። እጅግ ደስ የሚሉ የበሰሉ ሀሳቦችን አድምጠናል፣ ሰምተናል። እንግዲህ ለምን ወደዚህ መድረክ ወይም ወደዚህ ፕላትፎርም መጣ አያሌው ብትሉ፣ አያሌው እሰማለሁ። ቀይ እያበራብኝ ይሰማል? ይሰማል ወንድማች ይሰማል። እሺ ለምን መጣ ብትሉ ማጠየቅ መጀመር አለብን ብዬ ስለማስብ ነው። ምክንያቱም ብዙ ነገሮች ተዳፍነው ያልፋሉ። ከዚያ በኋላ የጊዜ ጉዳይ ነው እየተባለ እየታለፈ ቤተክርስቲያን በመከራ ውስጥ መከራ ላይ መከራ እየተደራረበባት ይሆናልና አንድ ነገር ትዝ አለኝ። ምን የሚል መሰላችሁ? አስተውላችሁ ከሆነ እንዳለ አዲስ አበባ ሀገረ ስብከት ዙሪያ ላይ የጥንት አድባራት ወገዳማት እድሳት ላይ ናቸው ከቅድስት ስላሴ ካቴድራል ጀምሮ እና አንድ እዚያ ህንፃ ሰሪ ኮሚቴ የሆኑ አባት ምን አሉኝ፣ ሰው ለምንድን ነው አሁን እዚህ ጋር በመቶ ሚሊየን ብር የሚቆጠር ገንዘብ ህንፃ ለማደስ እዚህ ጋር ሰው እየሞተ ምናምን ነገር ይባላል እንዴት ነው በዚህ ልክ ገንዘብ ስለ ሰው ሞት ሳንጨነቅ ስለ ገንዘብ ስለ ህንፃ ማደስ የሚጨነቅ ቤተክርስቲያን ሰው ነው ያለው ብለው ህዝቡ ያነሳ እንዲህ አይነት ጥያቄ በሚለው ላይ ምን ብለው ምላሽ ሰጡ? እግዚአብሔር አምላክ ጅራፉን አንስቶ አጽድጦ በታደሰና ንጹህ በሆነ ቤተ መቅደስ ውስጥ እራሱን ሊያከብር እያዘጋጀ ያለበት ጊዜ ነው ብለን ለምን አናስብም አሉ ማለት ነው። በጣም የገረመኝ እይታ ነው ባይዘወይ። ምክንያቱም በደሳሳ ጎጆ ቤት ሳይሆን በታደሰ ቤት ውስጥ ንጹሐን ቅዱሳን የሆኑ አባቶች መጥተው ስሙን የሚያከብሩበት የሚከበሩበት ኦርቶዶክሳዊ መሰረት ያለው ጽኑ መሰረት ህንፃ ቤተ መቅደስ ማደስ ላይ ነን የሚል ነገር ሲናገሩ በጣም ነው የገረመኝ። ስለዚህ እግዚአብሔር አምላክ በራሱ ጊዜው ነውና እያጸዳ የሚመጣበት ነው። ሲያጸዳ ግን እኛ ዝግጁ ነን ወይ የሚለውን ነገር ለማየት ዝግጁ ለመሆን ግን ችግሮችን ማወቅ መቻል አለብን።
እኛ ዝግጁ ሆነን ለአገልግሎት እንድንበቃ እኛ ዝግጁ መሆን መቻል አለብን። ለዚህ ችግሮችን ማወቅ አለብን ነው። ስለዚህ ችግሮቹ ምንድን ናቸው ሲባል ከእኛ ይጀምራል። ከእኛ ከምእመናን፣ ከአገልጋይ ካህናት፣ ከሊቃውንቱ ነው ችግሩ የሚጀምረው። ቤተክርስቲያን ቅድም ብለናል፣ መጀመሪያ ስንጀምር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ አይደለችም። ኦርቶዶክሳዊ ተዋህዶ ቤተክርስቲያን በዓለም ያለችው የዶግማ ወይም የቀኖና ችግር የለባት። ያለባት ችግር ውስጣዊ ችግር የምንል አስተምህሮ ችግር አይደለም ያለባት። አስተዳደራዊና መዋቅራዊ የሆነ ችግር ብቻ ነው ሊኖርባት የሚችለው። ያን በተመለከተ እንዴት እልባት ሊሰጥ ይችላል ሲባል ከስር ካለው ከመጨረሻው መዋቅር፣ ያ የመጨረሻው መዋቅር ምእመን ነው። ያ የመጨረሻው መዋቅር ምእመን ነው። የበላይ መዋቅር ክርስቶስ ሆኖ ነገር ግን ከህዝብ ከሰው ከቤተክርስቲያን መዋቅር ድር ከፍተኛውና ላዕላይ የሆነው ደግሞ ቅዱስ ሲኖዶስ ነው። ምእመን እንደ ምእመን ምንድን ነው ችግራችን የሚለውን ምር ፈትሸን አይተን እኛ ራሳችንን እያዘጋጀን ማጠየቅ መጀመር እንድንችል ነው ይህንን የመጀመሪያ መርሃ ግብር እንዲዘጋጅ ምክንያት የሆነው ማለት ነው። እኛ እንደ ምእመናን ምን አየን? ችግሮቻችንን ማጠቃለያችን ምን ምንድን ነው? የምእመን ስንል ቅድም የተነጋገርንባቸው ዋናው ነገር ራሳችንን አለማት ጠቋሚዎች ናችን፣ ተችዎች እንጂ ለመኖር ዝግጁ ሆነን መሆናል። ከሰበካ ጉባኤ አባልነትና የቤተክርስቲያን ልጅነት ራሱ ግዛቤ የሌለን አብዛኞቻችን የሰበካ ጉባኤ ትመክለን እንጂ በቤተ ክርስቲያን መዋቅር ደረጃ መጣሁኝ ይሰማል ነው ቀይ እያበራ ስለሆነ አለ ይሰማል። ስለዚህ ልቀጥል። ስለዚህ ይህን የቤተ ክርስቲያን መዋቅርን ተከትለን ቤተ ክርስቲያን አንዴ ራሷን ልጆቿ አለን ምን ያህል ልጆች አለን የምንለውን እንድታውቅም ጭምር ከሰበካ ጉባኤ አባልነት ጀምሮ ስራ ልንሰራ የሚገባ መሆኑን፣ የሰበካ ጉባኤ አባል ካልሆንን ደግሞ የንስሐ አባት የለንም ማለት ነው። ስለዚህ ለመንፈሳዊነት ራሳችን አላዘጋጀንም ማለት ነው። ልጅ የወለድን ቤተሰብ ያለን እንደው ከሆነ ደግሞ አስራታችን ልጆቻችንን አስራት አድርገን ለቤተክርስቲያን እየሰጥንለን ሰንበት ትምህርት ቤት እንዲማሩ እያደረግን አይደለም። አብነት ደግሞ ማንን እንዲደረግን አይደለም። ስለዚህ ግብረ ገብነቱ መንፈሳዊነቱ እነዚህ መሰረታዊ የምንላቸው የኦርቶዶክሳዊነት እሴት ላይ ልጆቻችንን ለቤተክርስቲያን አገር አልሰጠንም። ስለዚህ ሀገርን ሊወርስ የሚችል መንፈሳዊ ልጆችን ለቤተክርስቲያን እየሰጠን አይደለም። እንደ ምእመን ችግሮቻችን ይህ ናቸው። ሌላው ለመማር ዝግጁ አይደለንም። የቤተክርስቲያንን ትምህርት ለመማር ዝግጁ አይደለንም። ምን ምክንያት ያደርገናል? 24 ሰዓት ሙሉ እግዚአብሔር አምላክ ጊዜ ሰጥቶን ሰዓት ጊዜ ውስጥ ኢቨን ጥቂቱን ሰዓት ተቀን ጸሎት ለጸሎት ራሳችን ያዘጋጀን ወይም የሰጠን ሰዎች አይደለንም። 24 ሰዓት ሙሉ ጊዜ ማለት ነው። 24 ሰዓት ጊዜ ሙሉ ተሰጥቶን ሁለት ሰዓት ወይም አንድ ሰዓት እንኳን ከእግዚአብሔር ዘንድ ተንብር ጊዜ እየሰጠን አይደለንም ያለ ነው። ስለዚህ እንደዚህ እያለን መንፈሳዊ ነገራችን ለውት ራሳችን ዝግጁ አለማድረጋችን የቤተክርስቲያንና እውቀት አለማ የታሪክና መንፈሳዊ የሆነ እውነቷን ጠንቅቀን አናውቅም። ለአሃዊ ድንስ ቤተክርስቲያናችንም እናታችንን ስላላዘጋጀን ይህ ከምእመን አንጻር ነው የተመለከት ነው። ሶ መፍትሄው ምንድን ነው? ወደ ቤተክርስቲያን እንቅረብ። ምትያችን ወደ ቤተክርስቲያን እንቅረብ። ልጆቻችን ቤተክርስቲያን እንስጥ። ከተችነት ይልቅ ቤተክርስቲያን ቀርበ ለጣር የሚል ነው ማለት ነው። ይህንን ከዚያም አስራት በኩራታችን በአግባቡ እናውጣ። ከዚያም በላይ ደግሞ የንስሐ አባት ይዘን ራሳችን በመንፈሳዊ ልቀት ላይ ከፍ አድርገን እንገኝ የሚል ነው። ሌላው ከቤተክርስቲያን አንጻር
አንጻር በሰፊ የተነሳው አስተዳደራዊና መዋቅራዊ ችግር አለብን። ካህናቱ፣ ሊቃውንቱ ከገንዘብ ቤተክርስቲያንን የጥቅም መጠቀሚያ እንጂ ያደረጓት መንፈሳዊነት ጎድሎናል ነው አብዛኛው የሚዋልለው። የቤተክርስቲያናችን መሰረታዊ ችግር መንፈሳዊነት፣ ሊቃውንቱ መንፈሳዊነት ወይም አገልጋይ ካህናቱ ከላይ ከካህኑ ጀምሮ እስከ ላይ ያለው ትልቁ መዋቅር እስከ ጳጳሱ ፓትርያርኩ ድረስ ያለው መንፈሳዊነት ጎድሎናል፣ ጥቅመኞች ሆነናል የሚል ነው መሰረታዊ ችግር ተደርጎ የተነሳው ማለት ነው። ሌላው ዘመኑን አለ ከምንም ነገር በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘመኑን እየዋጀች አይደለም። መንፈሳዊ አገልግሎት ሐዋርያዊ ተልእኮዋ፣ የስብከተ ወንጌልና ሐዋርያዊ ተልእኮዋ በራሱ መንፈሳዊነት ዘመኑን የዋጀ አለመሆኑ፣ ጥቅምን መሰረት ብቻ ያደረገ መሆኑ ትልቅ ችግር ተደርጎ በሰፊው ተወያይተንበታል ማለት ነው። ሌላውና መሰረታዊ ችግር ተደርጎ ደግሞ የተነሳው ቤተ ክርስቲያኗ ሕግ አውጪ፣ ሕግ ተርጓሚ እና ሕግ አስፈጻሚ የሚባለው በአንድ ወጥ በሆነ መልኩ ተጨፍልቆ ያለ አሰራር ስራ አለ። ሕግ አውጪም ሕግ ተርጓሚም አስፈጻሚም ሲኖዶሱ ነው ወይም ቤተ ክህነቱ ነው ወይም ሀገረ ስብከቱ ነው ወይም ጳጳሱ ነው። ይህም የምእመኑን አሳታፊነት፣ የአገልጋይ ካህናቱን አሳታፊነት ሚና የቀነሰ ስለሆነ ዋጋ እያስከፈለን ነው የሚል ነው። ሌላው የህግ ቲሙ ሆነ አይደለም በሚጠበቅበት ኃላፊነት ልክ ግዴታውን እየተወጣ ባለመሆኑ ቤተክርስቲያን ክብረ ክታጣ በተጨማሪም ንዋያተ ቅድሳትም ሆነ ሌሎች ለአገልግሎት የምትጠቀምባቸው ነገሮችን በሙሉ ማንም እንዲፈነጭበት ምክንያት በመሆኑ የህግ ቲሙ ወይም የህግ አገልግሎት ኃላፊነቱን ሊወጣ ባለመቻሉ ምክንያት ክርስቲያን የበለጠ እንድትጎዳ ሆኗል ማለት ነው። ሌላው ኃላፊነቱን ወስዶ መፈጸም የሚያስችል አሰራር አለመዘርጋት፣ ጊዜውን የዋጀ አገልግሎት ተግባራዊ አለማድረግ፣ ህግ አገልግሎት በጥንቃቄና በስፋት ተደራጅቶ ስራ እንዲሰራ ለመደረግ የቤተክርስቲያን ጠንቅቀን አጠቅ እና ሌሎች ትልቅ በጣም ጠቃሚ የሆኑ ነገሮችን አይተናል። ከውጭ ሀገር ሲያያዘው ጎደል ነገር ትኩረት ማድረግ እና መሰል የሆኑ ነገሮች የቤተ ክርስቲያናችን አሁናዊ ውስጣዊ ችግር ናቸው በሚል በሰፊውና በጥልቀት ተመልክተናል። ይሄ ብቻ እንዳይደለ ተስፋ አደርጋለሁ። ነገ ከነገ ወዲያ እግዚአብሔር ቢፈቅድ በሰሙነ ሕማማት የክርስቶስን መስቀል ቀራንዮን እያሰብን የቤተ ክርስቲያንንም ችግር በሰፊው እየተመለከትን ወደፊት ደግሞ መፍትሄዎችን ችግሮቹን ማወቅ አትሊስት ከግማሽ ፐርሰንት በላይ ጉዞ እንደመሄድ ነው ለመፍትሄዎቹ ማለት ነው። እና ከዚህ አንጻር በጣም ጥሩ የሆኑ ነገሮችን አይተናል። ማህበራዊ ሚዲያ እና የወጣቱን ድምፅ በአግባቡ እንዴት መሰማት አለበት፣ እንዴት መተግበር አለበት፣ ወጣቱ ምንድን ነው የሚፈልገው የሚለውን ነገር የወጣቱን ስሜት ሰቅዞ ሊይዝ የሚችል አዲስ አደረጃጀት ሊኖር ይገባል። ሌላው ደግሞ በተጨማሪ የመንፈሳዊ ወጣቶች ማህበራት አደረጃጀትን በተመለከተ የማህበራት አስተዳደር ደንብ ወጥቷል። ከዚህ አንጻር እንዴት ባለ መልኩ ወጣቱ እየተደራጀ ቤተክርስቲያንን ይጠብቅ፣ መንፈሳዊነቱን ያጎልብት የሚሉ ሰፊ ነገሮችን ተመልክተናል፣ ተነጋግረናል። እውነት ለመናገር በእኔ በኩል ዛሬ ደስተኛ ነኝ። ከዛሬው እየተማርን ያለውን ነገር አውዱን እያሳነስ ነው፣ ስኮፑን እያጠበብን እየመጣን መፍትሄ ላይ ደግሞ ሞር የበለጠ እንዲህ አይነት ነገሮችን ተቆጥሮ ተሰፍሮ በሚሰጥበት ሁኔታ ላይ መፍትሄዎችን ስቲክ እያደረግን እግዚአብሔር ቢፈቅድና ቢወድ በሰነድ አደራጅተን ለሚመለከተው አካል ቀርቦ የበኩላችንን የመንፈሳዊ ልጅነት ሚና እንወጣለን ብዬ አስባለሁ። እውነት ከሁለት ሰዓት ተኩል ጀምሮ
በስንት ሰዓት ማለት ነው? ለአራት ሰዓት ያህል አብራችሁኝ የተቀመጣችሁ ይህንን መርሃ ግብር ስለ እኔ ነው፣ ስለ ቤተ ክርስቲያን ጉዳይ ነው ብላችሁ ረጅሙን ሰዓት ቁጭ ብላችሁ የተከታተላችሁ ወንድም እህቶች እግዚአብሔር ያክብርልን፣ እድሜ ጤና ይስጥልን። እውነት በጣም ደስ ብሎኛል። የበለጠ ለመንፈሳዊ አገልግሎት እንድንተጋ እድል ይሰጠናልን። በጣም ነው የማመሰግነው። ክብረት ያድልልኝ።